በአሁኑ ሰዓት ለአንድ ለሁለት ሰዓት ያህል የተበቁት የሩሙ ታዳሚዎች እንኳን ደህና መጡ ይላሉ። የቆዩበትን ምክንያት ባይገልጹት እንኳን ይቅርታ ይጠይቁ ይሆን እንዴ? እስቲ አጽፋውን ይመልሱ። አዎ በጣም ይቅርታ ይጠይቃለሁ። እንኳን ደህና መጡ ለሚሉትስ ምን ይሰጡት መልስ አለ? እንኳን ደህና መጡ ላሉ እንኳን ደህና ቆያችሁ እንላቸዋለሁ። እኔ ስለመጣሁ እነሱ ስለቆዩ ይሁና መልካም ነው መልሶ። Stan, rap is the latest means of expression for black young folks like us. Wrong. Absolutely wrong. We have been rapping in Africa as long as Africa has existed, though we didn't curse like you do. For us Africans, so many things which you people consider here in America as new are not new. Let me show you how we rap in Africa. Zarraf! Zarraf! Akaki Zarraf! Alata Sadaj! Eskabetu Barraf! ያገሬ ጀግና ዮንዶች ወንዱ ላስተሽ ጣላት ይበቃላችሁ። ያገሬ ጀግና ዮንዶች ወንዱ ሶሪው ዋጋል እንኳን ስፓይ let alone his hand hero of heroes the hero of my land thunderbolt of heaven lightning is his hand dang daddy I don't know if you want to rap like that. Okay, that was different. Not only rap, but the wearing of golden caps on your teeth, men's earrings, what you call durags, bandana, scarves, afro hairstyles, cornrow, and braids. These, all these are old African practices, though serving different ends. Look at the portrait of Emperor Menelik of Ethiopia. Do you see his durag? You see his medallion? Oh, I was wondering if that was a durag and a medallion. When was that picture taken? This portrait of Emperor Menelik of Ethiopia was taken over 100 years ago. Not only that, but look at the two portraits of Emperor Johannes and Theodoros of Ethiopia. Believe it or not, those two emperors had their hair braided over 120 years ago. See, I always suspected that Africa was the source of so many things which we call new, including the performing arts. Indeed. Africa is the source of so many things, though she didn't get credit for all of them. And here in the United States, African Americans contribute a lot to American culture. That's true, Dad. For example, we contribute to the development of jazz, hip-hop, rap. Now you got white folks, Asians, Latinos, everybody trying to be just like us. Walk, talk, and dress, just like we walk, talk, and dress. Even our friends, Pop, you done seen it. You always said that blacks was meant to be leaders and not followers. You see, in the past, we black folks were accused of imitating whites. Now whites imitate us openly. Is that Munjal? ይሰሙኛል? አዎ እመት ነው የሚባለው። አቤት እንዴ! በትክክል እመት ነው። ለሴት እመት ነው፣ ለወንዳ ቤት ነው የሚባለው። ባህላችንን አረሱት ማለት ነው። አዎ ዘመን ሴትም ወንዱም አቤት ሆኗል። አዎ እሱ ነገሩ ሆኗል። እኔ እና እርስዎ ግን ባህላችንን ጠብቀን እስከተገኘን ድረስ እርስዎም እመት ይሉኛል፣ እኔም አቤት እልዎታለሁ። እየሰሙኝ ከሆነ አሁን የተላለፈውን ድምጽ ሰምተውታል። ብዙዎቻችንን ያስገረመው በእንግሊዘኛ እየተነጋገሩ ዘራፍ እያሉ በመፎከር ነው። ለምንድን ነው ዘራፍ በዚህ ማዕከል የመጣው? ባጭሩ ቢያስረዱ። ፈረንጁን ላስደነግጥ ነው። በጀግንነት በኢትዮጵያ ጀግንነት ማንን ለማስደንገጥ? ፈረንጅ ፈረንጅ ዘራፍ ይገባዋል እንዴ? የፈረንጅ በፈረንጅኛ ለምን ዘራፍ አላሉትም? ራፕ ብሎ ተነስተ ያለ እንዴ? ራፕ ሲል ሁለተኛው ራፕ የትኛው እንደሆነ ለማሳየት ነው። እነሱ ራፕ ብለው የእኛን ነገር ሰርቀው ፉከራውን ሰርቀው ራፕ አሉት እና በዚህ ጊዜ እኔ ደግሞ አይ አዲስ ነገር ያው አመጣን ብለው በዓለም በሞላ የተሰራጨን አይደለ ራፕ ተብሎ አሁን መጀመሪያ ጥቁሮች ወንድሞቻችን ወሰዱት። ከዛ በኋላ እንግዲህ ፈረንጅ ሁሌ መቼም ጥቁር የሚሰራውን መስረቅ ይወዳል። ፈረንጁ ተነስቶ ያው ራፕ ማድረግ ጀመረ። አሁን ኤምኤንኤም የሚሉት ልጅ አለ፣ ነጭ ነው እሱ
ተነስቶ እኔም ራፕ እችላለሁ ሲል የሆሊውድ ስታሮች የሚባሉት ተዋንያን የሆሊውድ የታወቁ ዝነኞች ፊት ቀርቦ ሽልማት ሁሉ ሰጡት። ራፕ ሲያደርግ ጥቁር ቢሆን ያንን አይሸልሙትም። ነጩን የሸለሙት እንደ ጥቁር ራፕ ስላደረገ ወይም ስለፎከረ እንግዲህ ነጮቹም በልባቸው ጥቁርን መሆን ስለሚመኙ ብዙ ነገሮች በሰውነት እንቅስቃሴ፣ በስሜት ብዛት፣ በዳንስ ችሎታ፣ በሙዚቃ ችሎታ፣ በስፖርት ችሎታ፣ በአእምሮም ቢሆን ብዙ የፈለሰፈው ነገር አለ። ጥቁር አይወራም እንጂ እዚህ አሜሪካን ሀገር በእኔ ሲኒማ ውስጥ ግን ተካቷል። እና አሁን ይሄ የሰማችሁት እኔ ሲኒማ ውስጥ ያለ ነው። መልታይ ከለድ ፍላወርስ ብዬ የሰራሁት ሲኒማ ውስጥ ራሴም የተወንኩኝ ለዛ ውስጥ በሲኒማ ውስጥ ልጆች አሉኝ። እኔ እንደ የሲኒማ ልጆች ከጥቁር አሜሪካዊት ሴት ወልጃቸው፣ እኔ ደግሞ በአንድ በአሜሪካን ዩኒቨርሲቲ በዩኒቨርሲቲ ኦፍ ካሊፎርኒያ በርክሊ ውስጥ ፕሮፌሰር ነኝ። እናትየው ሞታል። ጥቁሮቹን ልጆች ከእሷ የወለድኩትን በኢትዮጵያና በአፍሪካ በጥቁር ባህል አሳድጋቸዋለሁኝ። እና ለልጆቼ ይኸው ራፕ አዲስ ነገር ማመጣን እያሉ ሲሉ፣ አይ ይሄ ራፕ የምትሉትን እኛ ፉከራ እንለው ነበር ጥንት። እና ስለዚህ እንዲህ ነበረ ብዬ ከዛ በኋላ ደግሞ እነሱ ሌላ አዲስ ነገር ነው የሚሉት ሻሽ ማሰር እና ገርዳሳ ማሰር። ገርዳሳ ማለት መቼም አንቺ ገርዳሳ ነው ደጋሳ ገርዳሳ መሰለኝ እኔ እስከማውቀው ገርዳሳ ገርዳሳ ነው የሚባለው። ገርዳሳ አሉ መስሎኝ ነው። ይቅርታ ገርዳሳ ከሆነ ትክክል ነው። አንቺ ሴት ልጅ ነሽ፣ ገርዳሳ ሰጠው ያቀርማ። ኦሮምኛ ነው ቃሉ፣ ግን ግንባር ላይ የሚታሰር ማለት ነው። ሸብ የሚደረገው ግንባር ላይ የሚታሰር ሻሽ፣ እነሱ ባንዳና ይሉታል እዚህ ሀገር። እና ያንን ባንዳናም ሆነ ሻሽ ማሰርም ሆነ ገርዳሳም ሆነ ሎቲ ማንጠልጠል ያው ጀግና ገዳይ ነው። ድሮ ሎቲ የሚያንጠለጥል አሁን የመንደሩ ሰው ሁሉ ሎቲ አንጠልጣይ ነው። እና ይህም ደግሞ ጎፈሬም የሚያደርግም ይሄ የማን ነው? ጉቶናው ዋሾ ሲሸሻየ ነው ጌሾ ላይ ጌሾ ተብሎ በሁሉም የሚገጠመው። ጉተና ያለው ሰው ገዳይ ነው እና ጀግና ነው። ዝም ብሎ ግን አሁን አሳድገው የሚዘረው ጉተናው ዋሾ ይባላል። እና ለዚህ ነው ይሄ የማን ነው ጉተናው ዋሾ ሲሸሻየ ነው ጌሾ ለጌሾ ብለው የገጠሙት። ለፈሪ ነው የተገጠመው ይሄ። እና ስለዚህ ራፕ እነሱ የሚሉት ነገር ከአፍሪካ እና ከኢትዮጵያ በኦሮሞኛም ጌራርሳ ይሉታል ያለ ነው ሽለላ ማለት ነው ፉከራ። እና ያንን ቀረርቶ ለማለትም ይቻላል ያ እኛ የጥንት ባህላችን ነው፣ ጀግኖች ናቸው ግን እሱን የሚሉት እንደናንተ እዚህ በየመንደሩ የሚሳደቡ እና ለብልግና በብልግና ቃል የሚበክሉ አይደሉም። በአፍሪካ ውስጥ የነጻነት ተዋጊዎች አገራቸው ስትወረር ወደ ጦርነት ለመሄድ ራሳቸውን ማመርቀኛ፣ ከዛ ሲመለሱ ደግሞ ጀግንነታቸውን መተረኪያ ግዳያቸውን ጥለው የሚናገሩበት እና ራሳቸውን የሚገልጹበት ቃል ነው ይሄ። እናንተ ራፕ ምትሉት ፉከራ ነበረ በሚል ሲኒማው ውስጥ አካትቸው የና ደግሞ ሹሩባ ያደረጉ ሻሽም ያሰሩ ገርዳሳም ያሰሩ አፄ ሚኒሊክ፣ አፄ ዮሐንስ እና አፄ ቴዎድሮስ ስላለ ለስዕል የሚመች እሱንም ሲኒማ ውስጥ አስዬ ከትቸው እሱን ሲያው እንዳውም የሚገርማቸው ነገር ሲኒማውን ሊሰሩ የመጡ ሰዎች አሜሪካኖች ማለት ነው፣ የሲኒማ ቡድን አንሺው ካሜራ አንሺዎቹ ተደንቀው ይህን ሲያው እንግዲህ ይሄ ካሊፎርኒያ ነው ፊልሙ የተሰራው እና ኢስት ኮስት እና ዌስት ኮስት ራፐርስ የሚባሉ አሉ። የምስራቅ ራፐሮች ፎካሪዎች እና የምዕራብ ፎካሪ ራፐሮች ይባላል በአሜሪካን ሀገር። እና ይህን እነዚህ ካሊፎርኒያ ያሉት የምዕራቡ ካሜራ አንሺዎች መጥተው ሲያነሱ የእነ አፄ ምኒልክ አፄ ቴዎድሮስን ዮሐንስን ስዕሎች ልክ ራፐር ስለሚመስሉ እነሱ እነዚህ የምስራቅ የኒውዮርክ አካባቢ ራፐር ናቸው እንዴ ብለው እኔን ጠይቁኝ። ሆነ በሳቅ ሞቱ። እና እነዚህ የኢትዮጵያ ነገስታት ናቸው እንጂ ራፐር አሉም ብዬ አስረዳዋቸው። እና በዚህ ምክንያት ተደመሙ፣ በጣም ተደመሙ።
Na yaw, hen shirima ang dini Kanadam, Afrikam, malati Ethiopia, dwe do anna di sama university le tosa le joj tamaro chuna memorana sa hicho allo. Ziba Amerika taitwal, betala yugo taoj, Australia taitwal, Europa mstagar taitwal, na yaw, ya yachu, aita chutan, betam li yu cinema no. አሁን ገና ብዙ ታይቶ አላለቀ ነው አከፋፋይ ስለሚያስፈልግ እና እኔ ደግሞ ብዙ ስራ አለኝ ሰው የተለያየ ስራ መስራት ሰው ስለሆንኩ እንደዚህ ቁጭ አለ እንጂ በአለም ዙሪያ የሚዞር አከፋፋይ ቢያገኝ የሚሰራ በደንብ በአለም የሚዞር ነው ይሄ ነው ባጭሩ ሲኒማ አሁን እናንተ ያያ የሰማችሁት ኦንላይን አለ ዩቲዩብ ውስጥ አለ መልታይካለር ፍላወርስ ብላችሁ ብትገቡ ታገኙታላችሁ ዩቲዩብ ገብታችሁ መልታይካለር ፍላወርስ አንድ ቃል ነው የተከለመለሙ አበቦች መልታይ ካለርድ ፍላወርስ ብትሉ ይሄን አሁን የሰማችሁትን በስዕል ተደግፎ ታውታላችሁ የሲኒማው ቁራጭ ትንሽ ነው አሁን የሰማችሁት ማለት ነው ይሄው ነው ባጭሩ በጣም እናመሰግናለን ዶክተር ፍቅሬ መቼም የርሶ ነገር ሁሉ ብዙ ምርምር የሚያስፈልገው ነው ከዚሁ ጋር አያይዤ ለመዝናኛም ያህል እንዲሆን ነው ወደ ዋናው ቁም ነገር ከመግባታችን በፊት ለጠይቆት የምፈልገው ጥያቄ አለ። ፈቃደኛ ነዎት? ፈቅጄማ ነው የመጣው። አመሰግናለሁ። እኔ እስከማቀው ድረስ ቀዳማዊ ኃይለ ሥላሴ ንጉሰ ነገስት ዘኢትዮጵያ ምዘነገደ ይሁዳ የሚባል አጠራር ነው። አልፎ አልፎ ደግሞ ለምሳሌ እኔ ብዙ እንደማገኘው ነው ስሜ ብዙ እንደማገኘው ዘብሔረ ሹዋ ወይም ዘብሔረ ትግሬ ወይም ዘብሔረ እንደዚህ አይነት ብቻ ተጨማሪ ቀጽል እናሰፍራለን። እርሶ ሰሞኑን በጻፉት ጽሑፍ ላይ ዘብሔረ ቡልጋው ከያ ትክክል ነሽ። የሰሜን ሸዋ ሰዎች ናቸው ዘብሔረ ቡልጋ የሚሉት። ስለዚህ እርሶ ሰሞኑን በጻፉት ጽሑፍ ላይ በመጨረሻ ላይ ፍቅሬ ቶሎሳ ልብ ብለው ያዳምጡኝ ዘብሔረ ኢትዮጵያ ኢላማ ኢትዮጵያ ንጉሰ ነገስ ዘኢትዮጵያ ኢላማ ደሸት ነቢ ፈላስፋ ሊቀ ካህናት ንጉሰ ጎጃም የሚል ጽሑፍ አስፈረዋል። ምን ማለት ነው ይሄ ዶክተር ፍቅሪ ሊያብራሩልን ይችላሉ ባጭሩ? አመሰግናለሁ። ኢላማ አይደለም ኢልማ ነው። ኢልማ ይቅርታ ኢልማ እንግዲህ አለ አይደለም ችግር ኢትዮጵያ ነጣጥራ ተመታኛለች ማለት ነው። ኢልማ ኢልማ ከይቅርታ ጋራ ኢልማ ማለቴ ነው ይቅርታ ጠይቃለሁ። ኢልማ ነው እሺ ኢልማ ነው ልጅ ማለት ነው በኦሮምኛ ቋንቋ። እንዴ ነው አሁን አንቺ ስምሽ ራሳሽ መሰለኝ ስምሽ አሁን ብዙ እንደማገኘው ነው ዋናው ስሜ እኔ ለምን ደብቀውታለሁ እርሶም ያውቁታል ብዙ እንደማገኘው ዘብሔረ ሹዋ ወይም ዘብሔረ ቡልጋ ይበሉት የፈለጉትን ወይም ዘብሔረ ሰንጋተራ ይበሉት። አመሰግናለሁ። ብዙ ሰው እዚህ አሁን አንቺ ያለሽበት ውስጥ ስሙን ደብቆ ነው የሚገባው ለምን እንደው እንጃ ራሳቸውን እንደዛ ውስጥ ያሉ ሰው እንደሚደብቁ አላውቅም። ምንም ያስደብቅ ነገር የለ ሰው ላመነበት መቆም አለበት። እና አሁንም በዚህ ሰሞን ስማቸውን እየደበቁ ብዙ የሚጽፉልኝ ሰዎች ነበሩ ስድብም ቁም ነገርም እና ለምን እንደም ሌባ ነው እኔ የማውቀው ስሙን የሚደብቅ ወይ ማዳት ወይ ወንጀል የሰራ እንዳይታወቅበት ይደብቃልና በፊት ለፊት ቢሰራ ሰው ይመስለኛል። ለምሳሌ ነገር አቅሰው እናትና አባቱ ባወጡለት ስም ቆርጦ መሄድ አለበት። ለማንኛውም ያንን ያልኩበት ምክንያት እንትን አንደኛ እኔ የማን ነኝ የሚለው ጥያቄ መልስ አግኝቼለታለሁ። እኔ ብቻ አይደለሁም ይሄ መልሱ የኔ መልስ የኢትዮጵያውያን ሁሉ መልስ ነው። ማን ነን እኛ ኢትዮጵያዊ ተብሎ በኢትዮጵያ አሁን ባለችው ግዛት ውስጥ የተወለደና ኢትዮጵያውያን የሚባሉ ሰዎች አሉ በአለም ላይ። መቼም እንግዲህ ብዙ ሰው ይሄንን ሁሉ የሚክድ አለ ግን ይሄው አሁንም ኢትዮጵያ የምትባል ሀገር አለ ለጊዜው ኢትዮጵያውያን የሚባሉ ሰዎችም አሉ ለጊዜው። እና ይሄ ለምን ሊሆን ቻለ? ለምን ኢትዮጵያ የምትባል ሀገር አለች? አሁን ለምን ኢትዮጵያውያን የሚባሉ ሰዎች አሉ? አሁን ስንል እነሱን ያስጠራ ሰውና ያስጠራች ሀገር አለች ማለት ነው። እና ያ እኛን ያስጠራ ኢትዮጵያን ያሰኘን ከሀገሪቱ በፊት ሰው ነው የሚቀድም። እና ኢትዮ የሚባል ሰው ስለነበረ ነው ኢትዮ የሚባል ሰው የዛሬ 4000 ዓመት ስለኖረና
እሱም በስሙ ኢትዮጵያ ስላሰኘ ኢትዮጵያ ከሚለው ከስሙ ተነስቶ ያ ተጨምሮበት አገር የሚጠቁም ስለሆነ ኢትዮጵያ አሰኛት አገሪቱን። እና ከሱ ዘር የተወለድነው ሁሉ ኢትዮጵያውያን እንባላለን። እኔ ባምንም ባላምንም ኢትዮጵያ አይደለሁም፣ ጃሜካን ነኝ ወይም ጀርመን አሜሪካን ነኝ ብልም ወይም ኢትዮጵያ የሚባል አገርም ዘርም የለኝም ብዬ ብክድም ሀቁ እንዳፈጠጠ ቁጭ ብሎ አለ። ሰውየውም ኢትዮጵያ የተባለው እሱን ማንነቱን ህልውናውን ልክድ አልችልም። እኔ ስለካድኩኝ ራሴን እና መሰረቴን ስለካድኩት እና ይህ ሰው ስለነበረ ኢትዮጵያ የእሱ ልጅ ስለሆንኩ ነኝ ሁላችንም እንደሆን ነው። እኔንም የምታዳምጥ ሁሉ ብታምኑም ባታምኑም ብታውቁትም ባታውቁትም ብትክዱትም ባትክዱትም ከሱ ነው የወረዳችሁት ለጊዜው። ከሱም በላይ ደግሞ እሱ ከየት መጣ የሚለው ደግሞ ወደፊት መጽሐፌ ላይ አለ። ያ ደግሞ ይዘረዘራል ራሱ ከየት እንደመጣ። እኛ ከየት እንደመጣን ከስር መሰረታችን የታወቀን ሰዎች ነን እንጂ ሜዳ ላይ የተጣልን አይደለንም፣ ወይንም ከአየር ላይ የወረድን ሰዎች አይደለንም። መሰረታችን እስከ መጨረሻ በምድር ላይ ሰው እስካለበት ድረስ ማንነታችን የተመዘገበና የታወቀ ሰው ነን። ምናልባት ከማንም በላይ ምናልባት በመጠኑ አይሁዳውያኖች ሊወዳደሩን ይችላሉ። በዚህ ግን ከእነሱ ቀዳሚ ነን እኛ በሁሉ ነገር በፈለጋችሁት፣ በሃይማኖት ብትፈልጉ፣ በፍልስፍና፣ በጥበብ፣ በፊደል መኖር ብትፈልጉ፣ እኛ ለእነሱ ጥገኝነት ሰጥተን አስጠግተን አሰልጥነን የእነሱን አለቃ ሙሴን አሰልጥነን ጥገኝነት ሰጥተን ሲንከራተት ልጅ ድረንለት ሰጥተነው መጽሐፍቶቻችንን እሱም ማውቀውን ሰጥተነው መጽሐፍ ቅዱስ ከመጽሐፉ በፊት መጽሐፍትን የጻፍን ሰዎች ነን እና ማንነትን ማወቅ ያስፈልጋል። ዝም ብሎ ላይላውን መጋለብ አይገባም። ራስንም መካድ ራስ ትልቅ ሆኖ ሳሉ ራስን ዝቅ ማድረግ የምን ተባይ ነው? እንደዚህ እና ስለዚህ ማንነታችን የሚገባንን ትልቅነታችንን አውቀን አክብረን መሄድ አለብን እና ይህ ኢትዮጵ የተባለው ሰው እጅግ በጣም ትልቅ ሰው ነው። በምድር ላይ በምድረ ገጽ ከኖሩት ታላላቅ ሰዎች እንግዲህ አባቱ መልከ ጸዲቅ የተባለው ይበልጠው ይሆናል እንጂ ማንም አይበልጠው ሰው ነው። በክህነት አለው፣ የካህናት ካህን ነው። ይህ ሰው እየጠጠቃ ከእግዚአብሔር ጋር የሚነጋገር ሰው ነው። ከሰው ጋርም አይደለም የሚነጋገረው፣ እግዚአብሔር ራሱ የሚያነጋግረው ነው። እና ይሄ ሰውዬ ብዙ መጽሐፍት የጻፈ ሰው ነው። ይሄ ሰውዬ የኢትዮጵያን ፊደል አሁን ራዊሃ የምንለውን ለማስተካከል፣ ለማረም፣ ለማሳጠር አሁን ባለበት ሁኔታም ለማድረስ የረዳን ሰው ነው። ይሄ ሰው ሀገር ያስፋፋና ስልጣኔን ከኛም አልፎ ተርፎ ለመላው አፍሪካ እስከ እስያ ድረስ ሁሉ እንዲዳረስ ያደረገ ነው። ይሄም ሰው እንደሱ ትልቅ የሆነ ወንድም ነበረ። ሀሙራቢ የሚባል ተምረናል ትምህርት ቤት። ሀሙራቢ ኤንድ ኮድ ኦፍ ሎ የሚባል እሱ የጻፈ ህግ የጻፈ ሄዶ የእሱ ወንድም ሀሙራቢ የተባለው ደግሞ ወደ ኢራቅ አካባቢ ሄዶ ንጉሰ ነገስት እንደሱ ሆኖ ቄስ ሆኖ እንደሱ ሀሙራቢ ኮድ ኦፍ ሎውስ የሚባለውን የህግና ደንብ ህዝቡ የሌለውን ሰጠ። ለምን? እነዚህ ሰዎች የመልከ ጸዲቅ ካህን ከእግዚአብሔር የእግዚአብሔር ተወካይ በምድር ላይ መልከ ጸዲቅ የሚባል ሰው ነበረ በኢየሩሳሌም ላይ የነበረ። አሁን ወደዛ ሁሉ ልሄድ አልፈለግ፣ ግን ባጭሩ ስሜን ስለጠየቅሽኝ ጉዳይ እኔ ከዚህ ዘር ስለመጣው አንቺም እንደመጣሽው ሁሉም ሰው እንደመጣው ቢክድም ባይክድም ቢያውቀውም ላውቀው እኔ ስላወቅኩት ለጊዜውና ስለኮራሁበት አንደኛ ከላይ ከሱ የእሱ ዘር መሆኔን ለማሳየት ይልማ ኢትዮጵ አልኩ። የኢትዮጵ ልጅ ማለት ነው። ቀጥሎ ደግሞ አሁን ደግሞ በቀጥታ ሲከፋፈሉ የእሱ ልጆች በጎሳ በተከፋፈሉበት ሰዓት ደግሞ የአማራ ጎሳ፣ የኦሮሞ ጎሳ፣ የትግሬ፣ የአፋር እያለ ወዘተርፈ የሀዲያ እያለ ሲሄድ ደግሞ በዛ ስርም ደግሞ ብንመጣ የእሱ የልጅ ልጅ ልጅ የሆነው ደሸት ወይም ደሴት የሚባለው ጎጃም አሁን ደሴት ይባላል። እሱ ነው በስሙ ያስጠራው ያንን ሁሉ እና ይሄ ደግሞ ደሸት የተባለው ደግሞ ከኢትዮጵያ የወረደ የአማራው፣ የኦሮሞው ከእነሱ ተጎራባች የሆኑ እንደ ሀዲያ የመሳሰሉ የእነሱ ሁሉ አባት ነው። ይሄ ሰውዬ ደግሞ የኢትዮጵያ ዘር እንደመሆኑ እግዚአብሔር ደግሞ ልጅን ስለሚባርክ አባትየው ጥሩ ከነበር እግዚአብሔር ከወደደው ከፈቀደው የአሁን የቄስ ልጅ ብዙ ጊዜ ቄስ የመሆን ችሎታ አለው
ያንቤት ይባርከዋል በቅስና እግዚአብሔር ማለት ነው። እንደሞ ያው ያየ ከእግዚአብሔር ጋር ከተጣበቁ ያንን ውቀት ጥበብ ይሰጣቸዋል። ጥበብ ምንጭ ስለሆነ እግዚአብሔር እና ይህም ሰው ገሸጥሞ ትልቅ ነብይ ነበረ። እናቱ ደግሞ ከእሱ የምትበልጥ ነብይ ሸምሽያ የምትባል ጎጃም ላይ ነው እንግዲህ ያሉት እነዚህ ሰዎች። እና እቺ ሸምሽያ የሞተ የምታስነሳ ነች። ለምን ነብይ ነበረች። የኢትዮጵ ዘር የመልከጼዴቅ ዘር ስለነበረች ቡራኬው ይወርዳል ወደ ታች። እግዚአብሔር በመጽሐፍ ቅዱስ ለምን ብታምኑም ባታምኑም እሱ መጽሐፍ ቅዱስ ላይ በምን በሚናገረው አነጋገር እግዚአብሔር እኔ ስባርክ ስመርቅ ብዙ ትውልድ ይሄዳል፣ ሰባት ትውልድ ከዛም በላይ ስረግምም እንደዛው ይሄዳል፣ በልጆቹ ላይ ያልፋል፣ ምርቃቴም ያልፋል፣ እርግማኔም ያልፋል። እንደዚህ ነው አሰራሬ እኔ እግዚአብሔር ይላል። እና እነዚህ የተባረኩ ዘር ናቸው። እኛ ብለን ብናውቀው ኖሮ ከዛ ስለወረድን አናውቀውም። እግዚአብሔር የለም ብለናል፣ ክደናል። እና በዚህ ምክንያት ይሄ ቡራኬው ይቋረጣል። አንድ ቦታ ላይ እንግዲህ አልፈልግም ያንተን ቡራኬ ራስ የለህም ካል ነው እግዚአብሔርን እንዴት አድርጎ ይረዳናል? ዝም ብሎ ያል በቃ በራሳችን ፍቃድ ስለምንራመድ እና እነዚህ የተባረው ስለነበረ ሸምሽያ ድንግል ነች ነበረች በመጀመሪያ ላይ እና ቅድስት ነች። እንደ ዋሻ ውስጥ እየኖረች እየጸለየች እግዚአብሔር ኃይል ስለሰጣት የሞተ ሰው ስትጸልይ ወደ እግዚአብሔር ይነሳላታል። እንደ የሞተ ሰው ደግሞ እንደሚነሳ ከኢየሱስ ክርስቶስ ነው በብዛት ያየነው ሲያስነሳ። ከእሱ በፊት የነበሩ ደግሞ ነቢያት አሁን እንደ ኤልሳ ለምሳሌ ይመስለኛ ባልሳ ኤልያስ አይደለም ኤልሳ ነው የተባለው ነቢይ ከኤልያስ በኋላ የመጣው የኤልያስ ቡራኬ ይውረድልኝ ብሎ ያንተ ቡራኬ እጥፍ ድርብ ይውረድልኝ ብሎ ለመነ። ሲለምን ካየኸኝ እኔ እሳት ሰረገላ ስወሰድ ልብስ ሲወድቅ ውሰደውና ይሆንልሃል ትባረካለህ አለው ኤልያስ። በመጽሐፍ ቅዱስ ላይ ደግሞ ስናይ ልክ ሲመጣ የእሳት ሰረገላ ኤልያስን ሲወስደው ከነነፍሱ ሳይሞት አየ። ይሄ ኤልሳና ቡራኬው የኤልያስ እጥፍ ድርብ ሆኖ እንደተመኘው ወረደለት ራሱ ላይ። ከዛ አንዲት ሴት ልጅ የለኝም ብላ ስታለቅስ ጸለየላት፣ ልጅ ወለደች። ልጁ ከትንሽ ካደገ በኋላ ሞተባት፣ ወድቆ ከመስኮት ይሁን ከአንድ ነገር ሲሞትባት፣ ምን ነው ጊዜ ሰጥቶ ነሳኝ ብላ አልቅሳ እሱን ጠራችው። እሱም አዝኖ ልጁን እየጸለየ ለእግዚአብሔር ልጁ ላይ ሰውነቱን አሳርፎ በሙቀቱ እየነካ እየጸለየ ልጁ ከሞት ተነሳ። ይሄ እንግዲህ በጥንት ከኢየሱስ በፊት ኢየሱስ ፈቅዶላቸው ኃይል ሰጥቷቸው ሞት የሚያስነሱ ናቸው ማለት ነው። ይቺም የእኛ ኢትዮጵያዊቱ ሸምሽያ የደሸት እናት በኋላ የኦሮሞ የአማራ እናት መሆኗ ነው እንግዲህ። እና እሷ ይሄ ኃይል ነበራት ማለት ነው። ከእሷ ነው ደሸት የሚወርደው። ከዛ በኋላ ደሸት ደግሞ ይሄ ነገር ወረደለት ለሱ ተሰጠው። የስልጣን እና ትልቅ ፈላስፋ ነቢይ፣ ስዕል ሁሉ የሚችል ጥበበኛ ሆነ እና እንትን በአባይ ወንዝ ዳር ሆኖ እንደዚሁ ሲጸልይ ሲመራመር ኢየሱስ ክርስቶስ ከመወለዱ ከአንድ ሺህ አምስት መቶ ዓመት በፊት በራእይ አባይ ወንዝ ላይ አረፋ አየና አረፋውን በመደነቅ የሚሽከረከር አረፋ አይቶ ሲያይ ኢየሱስ ከመወለዱ ከአንድ ሺህ አምስት መቶ በፊት የኢየሱስን እናት ማርያምን ኢየሱስን አቅፋው ኮከብ እሱ ሲወለድ ይወጣ የሚወጣ ኮከብ ኢትዮጵያ ላይ አለ ተብሎ የተነገረውን ከጥንት ጀምሮ ኢትዮጵያ የነገረውን መልከጼዴቅ ለኢትዮጵ ነግሮ ኢትዮጵ ደግሞ ለልጁ ለልጆቹ ነግሮ በእነሱ ቤተሰብ ውስጥ ይህንን እየጠበቁ ኮከብ ሲወጣ ኢየሱስ እንደሚወለድ አውቀው ኢትዮጵያውያን አይሁዳውያን ሳያውቁ ምንም በነበረበት ወቅት ላይ ይህ ሰው ሲመራመር አየ። ያንን ኮከቡንም አየው ምን እንደሚመስል በቅድሚያ አንድ ሺህ አምስት መቶ ቀድሞ ኢየሱስ ከመወለዱ በራእይ በቀን አይ በፊት ለፊት በአይኑ አየው። ያን ሲያይ ስዕል ስለሚችል ስሎ በወርቅና በመዳብ ሰሌዳ ላይ ስሎ አስቀምጦ ይሄ ነው የሚወለደው ሕፃን ወደፊት እናቶችን ነው የምትመስለው፣ ኮከቡም ይሄ ነው የሚወጣው በኢትዮጵያ ግዛት ላይ ብሎ ያደረገ ነበር። እና ይሄ ደሸት አራት ልጆች ወለደ። መንዲያ፣ መንዲ፣ ጂማ፣ ማጂ ይቅርታ፣ እንደገና እንትን ጂማ፣ ማጂ፣ መደባይ እና መንዲ የሚባሉ ልጆች ወለደ። እና ከነዚህ ውስጥ ነው እንግዲህ አሁን በብዛት የኦሮሞ ጎሳዎችና የአማራ ጎሳዎችና ከነሱ ተዛማጅ የሆኑ እንደ ሀዲያ የመሳሰሉት በጣም ብዙ ህዝቦች አሁን ኢትዮጵያ ውስጥ ያሉ የወላይታ የሁሉ የወጡት ከዚህ አካባቢ ነው። ወደ ጋምቤላ ሁሉ አካባቢ ያሉት ኢትዮጵያውያን ከዚህ
አካባቢ የወጡ ተዛማች ናቸው። በጠቅላላው ከኢትዮጵያ ሁሉ ኢትዮጵያዊ አሁን ኢትዮጵያ ውስጥ ያለው ኢትዮጵያ ደግሞ አስር ልጆች ወልዶ ነበረ። ከእነዚህን አስር ልጆች ኢትዮ በመውለዱ ምክንያት አስሮቹ ልጆች ደግሞ አስር እየተባዙ ሄደው አሁን ኢትዮጵያ ውስጥ ያሉትን ጎሳዎች በሞላ የሆኑ ማለት ነው። ስለዚህ እኔም ከዚህ ውስጥ የወጣው በመሆኔ እና እንደናንተ ሁሉ እንደታይቱት ይህን ስለማውቅ ጠንቅቄ እና ስለምኮራበት በዚህ በጻፍኩት ደብዳቤ ላይ ምናልባት ደብዳቤው የተጻፈላቸው ዶክተር በያና ሶባ አሁን በፊት ስማቸውን ሱባ ብዬ ጽፌ ነው በጣም የተቆጡት ሰውየው። በሬዲዮ ምንድን ነው ልዩነቱ ሶባ እና ሱባ? ዶክተር ፍቅሬ ሶባ እና ሱባ ምንድን ነው ልዩነቱ? እስቲ ይንገሩ ባጭሩ ባጭሩ ሳያረዝ። ስለ ሱባ እኔ እናገራለሁ፣ ስለ ሶባ እሳቸው ይናገሩ ስማቸውን። እኔ የማውቀው ግን ሱባ የተባለው ትልቅ ስም ነው። እሱ ምንድን ነው ለምን አሁን አላነበላችሁም? ኢትዮ ሴቶች ልጆች ወንድ አስር እንዳለው ነግራቸዋለሁ። ሴቶች ልጆቹ ደግሞ ሎዛ፣ ሚልኪ እና ሳባ ይባሉ ነበረ። ይቅርታ፣ ሎዛ፣ ሚልኪ እና ሱባ ይባሉ ነበረ። እና ሱባ የሚለው ቃል ከኢትዮ ሴት ልጆች የተወሰደ ስም ነው። በኋላ ደግሞ ሁለተኛው ኢትዮ ሱባ የሚባል ከተማ በዛው በኢትዮጵያ ራያ አዘቦ ቆቦ በሚባሉት አካባቢ ሱባ የሚል ከተማ ቆርቆሮ ነበረ። ይህ ሱባ የሚለው ቃል ለወንድም በኋላ ስም ተሰጥቷል። አሁን ፀሐይ የሚባለው ስም ኢትዮጵያ ውስጥ በብዛት ሴትም ቢጠራ ወንድም አለ ፀሐይ የሚባል እና የተሰጠ ስም ነው። እና የእሳቸው ስም በሬዲዮ ስማው በያና ሶባ ሲል በያና ሱባ የሚል መሰለኝ እና በያና ሱባ መስሎኝ እንደዛ ጻፍኩላቸው። እሳቸው ስሜን ለወጥክ ቀየርከው ብለው ልክ የውርደት ነገር እንዳደረግኩ ነው የተቆጡት። ስለሌላ ቁም ነገር ትተው ጻፍኩላቸው። ብዙ ቁም ነገር ስለ ኦሮሞ እና ኢትዮጵያ ሕዝብ በጠቅላላው እንዴት በሰላም ሊኖር እንደሚችል ዘዴ ምን እንደሆነ የመሳሰለ ጉዳይ ይሄን ነበር ነው የጻፍኩላቸው። እሳቸው ይሄን ትተው እዛ ላይ አተኩረው ብዙ ያንንም መልስ እስካሁን አልሰጡኝም። ድርጅታችን ይሰጣል ብለዋል። የጠበቁ ነው ድርጅታቸው ከሰጠ ሀገርን የሚመለከተውን ጉዳይ ሁሉ የጻፍኩትን በደንብ። መልካም ነው ዶክተር ፍቅሬ፣ መልካም ነው። በዚህ ጉዳይ ላይ በኋላ እንመለስበታለን። የሁለታችሁንም ጽሁፍ ያነበቡት ታዳሚዎች ጥያቄ ሊያቀርቡልዎት ይችላሉ። እኔ ግን ወደ ሌላ ጥያቄ ልመለስ። አንድ ሁለት ጥያቄዎች አሉኝ በእኔ በኩል ዶክተር ፍቅሬ። እርስዎ ከአንዴም ሁለቴ በዚህ ሩም ውስጥ ዛሬ ለሶስተኛ ጊዜ ነው ተጋብዘዋል። በሌሎችም የሚዲያዎች ውስጥ እንደዚሁ እየተጠየቁ መልስ ሲሰጡ ሰምተናል። ብዙ ጊዜ የሚሰጡት መልስ ለየት ያለ እንዳውም ከመጽሐፍ ቅዱስ ጋር አሁን ቅድም ሲናገሩ ማን ነው ስሙን ዘነጋሁት ከእግዚአብሔር ጋር ይገናኝ ነበር ይነጋገር ነበር ብለዋል እና ከመጽሐፍ ቅዱስ ጋር ያያይዙታል። ለየት ያለ ኢትዮጵያዊ ታሪክ ነው የሚነግሩን። ይሄን ማለት ደግሞ የሚያሳፍር የሚያስንቅ አይደለም፣ እጅግ በጣም የሚያኮራ ነው። አንዳንዴም እንደው አሁን እየጠፋ መጣ እንጂ የኢትዮጵያ የጥንታዊ ካርታዋ ወይም የኢትዮጵያ ጥንታዊ ካርታዋ ኢየሩሳሌምንም ሱዳንንም ግብጽንም በተለያየ ስም ምስር ምን እያለ ያጠቃልል እንደነበረ ሁላችንም በአጋጣሚ አይተነዋል። ጥንታዊ የኢትዮጵያን ካርታ ሆኖም እርሶ የሚሰጡን አስተያየት በኢትዮጵያ ጥንታዊ ታሪክነት ከሌላው ለየት ያለ ነው። ስለ ኢትዮጵያ ታሪክ እናውቃለን የሚሉን ከሌላው የተለየ በመሆኑ በዚህ ጉዳይ ላይ እርሶ ይሄን ሁሉ የሚነግሩን ማስረጃው ወይም ምንጮ ምንድን ነው ነው ጥያቄው። ባጭሩ ይመልሱልናል። አመሰግናለሁ። የዚህ የጥንቱ ሰዎች ከኢትዮጵያ ጀምረው ይመዘግቡ ነበረ። የኢትዮጵያን ታሪክ የተማሩ መጽሐፍ ማንበብ የሚችሉ ሊቃውንት ስለነበሩ እነዚህ ሰዎች ታሪካቸውንም ይመዘግባሉ። በዚህ ላይ ነገስታት ናቸው፣ ጸሐፊዎችም አሏቸው፣ ራሳቸውም ጸሐፊ የተማሩ ናቸው። ከእለታዊ ውሏቸው ጀምሮ እዚህ ኢትዮጵያን እስካስመለከተ ጉዳይ ሁሉ ይጻፋል፣ ይመዘግባል።
እና ይመዘገብ ስለነበረ ከነዚህ ከነሱ ውስጥም ታሪክ ጸሐፊዎች ነበሩ፣ ልዑላን የሆኑም ነበሩ። ለምሳሌ አሁን ይሄ እኔ የምለው ነገር የተገኘው ዘግዱር የሚባል አንድ የዘግዱር የሚባል እስከ ዮዲት ጉዲት የምትባለው ወይም ዮዲት አስቴር የምትባለው ኢትዮጵያ ፈላሽ ሀገር የሆነችው ተነስታ የአክሱምን ነገስታት እስከምታጠፋበት ጊዜ የነበረ ልዑል ነው እና ዘግዱር ዘቤተ አክሱም ይባላል። ይህ ሰው ታሪክ ጸሐፊ ነበረ። እንግዲህ የዛሬ አንድ ሺህ ዓመት መሆኑ ነው። የዛሬ አንድ ሺህ ዓመት አካባቢ ላይ እስከ እሱ ዘመን ድረስ የተጻፉትን ከኢትዮጵያ ጀምሮ እስከ እሱ የነበሩ የሁለት ሺህ ዓመት ታሪክ የተመዘገበ ይዟል። መጽሐፍቱም ነበሩት በብራና ይህ ሰው እና ዮዲት ስትወር አክሱምን ስታጠፋ ሸሽቶ ወደ ኑቢያ፣ አሁን ሱዳን ወደ ምንለው ኢትዮጵያ አጎራባች ሄዶ የኢትዮጵያ ግዛት ነበር ያኔ። እስከ ቅርብ ጊዜ የኢትዮጵያ ግዛት ነበር ሱዳን፣ ኑቢያ ሁሉ። እና እዛ ሄዶ በጥገኝነት ሸሽቶ መሬቶስ የቻለውን ያህል መጽሐፍ ይዞ ከዛ ስለ እሷም ሁኔታ ጻፈ በደንብ አድርጎ። አሁን ብዙ እዚህ እንደሚጽፉት እንደሚነግሩን አይነት ታሪክ የእሷን ስሟን ለማጥፋት አይነት ሳይሆን እሱ እውነት ትክክለኛውን ጽፎታል። እና ያንን ጽፎ አስቀመጠው እዛ። ከዛ በኋላ አጼ ላሊበላ ወደ ኢየሩሳሌም ሄዶ ተሰዶ ሲመለስ በግብጽ በኩል ጥንት በአክሱማይት ጊዜ ከላሊበላ 1800 ዓመት ቀድሞ በአክሱማይት ጊዜ አክሱም የግብጽ ፈርዖን ሆኖ ትንሽ ልጅ ስለነበር እናቱ ሶዶሚያ የተባለች ሱዳንን ያስጠራች በስሟ እሷ ሞግዚት ሆነው ወደ 3350 የአማራ ወታደሮች ሰራዊት ከበው ያንን መንግስቱን ጠብቆ የግብፅን መንግስት የኖሩ ስለነበሩ እነሱ ከነሱ ውስጥ 1800 ዓመት በኋላ አሁንም በኢትዮጵያዊነታቸውን አውቆ አማሮች ሆነው አማርና ደልታ የሚባል ቦታ አሁንም ድረስ አለ ግብፅ ላይ። ጉግል አድርጉት፣ አማርና ደልታ የሚባል በኢትዮጵያኖች የቆረቆሩት ከተማ ነው ግብጽ ውስጥ። ከዛ የተወሰኑ አማሮችን ይዞ በሱዳን በኩል በእግራቸው አርገው በካርቱም በኩል አርገው ኢትዮጵያ መጥተው ላሊበላን ከወንድሞቹ ተዋግተው አነገሱት። እነዚህ አማሮች አነገሱት፣ ውስጥ ካሉትም ጋር ተባብረው አነገሱት። ከአገው አነገሱትና በአገው አካባቢ ላይ ላስታ ላሊበላ ላይ እሱም ወዷቸው አማርኛ ቋንቋቸው ይሁን እናንተም ከቤተ መንግስት ያትራቁብኝ ብሎ ሾማቸው። ንጉሰ ነገስትነት ግን አልተሰጣቸውም ለአማሮች። እንዳልኩት ከዚህ በፊት በውትድርና ሀገራቸውን ያገለግሉ ነበረ በብዙ ነገር፣ በሌላም በጥበብም በምንም። ለጊዜው ግን ይሄ ሌላ አርዕስት ነው እንለፈውና እና ያ በነበረበት ሰዓት በዚያ ሲያልፍ በሱዳን በኩል አድርጎ በኑቢያ ሲያልፍ ላሊበላ ሴ ላሊበላ ዘግዱር አክሱማይት ዘግዱር ጽፎት የነበረውን መጽሐፍ ይዞ እንትን አለ መጣ ማለት ነው። አገኘው እዛ የኢትዮጵያን ታሪክ የያዘውን ያንን አገኘው እና አስፋፋው። አጼ ላሊበላ እንዲት ኢትዮጵያ ውስጥ እንዲታወቅ አደረገ። ከዛ እንደዛ እያለ ሲኖር ደግሞ በመሀሉ የግብጽ ጳጳሶች በኢትዮጵያ ታሪክ የሚቀኑ ንጉሶቹን ይሄንን ታሪክ የያዘ ሰው እንዲገደል እንዲደረግ እያሉ እያስቸገሩ መደበቅ ጀመረ መጽሐፉ። ምክንያቱም እዛ መጽሐፍ ውስጥ ይሄ የምላቸው ኢትዮጵያ ታሪከ ነገስት ይባላል አንደኛው መጽሐፍ ታሪከ ነገስት የኢትዮጵያ ከኢትዮጵያ ጀምሮ ከዛም በፊት ያሉትን ነገስታት ዝርዝርና በዘመናቸው የተፈጸሙትን የሚናገር ነው ታሪከ ነገስት። እና በዛ በታሪከ ነገስት ውስጥ ይሄ ሁሉ የነበረውን አጼ ላሊበላ ሳተመው ጠፋ። እንደገና አጼ አምደ ሲሆን ወደኋላ ሄደው አሰባስቦ አሳትሞ ይህን ሁሉ ምላቸውን ታሪክ ያዘውን። በኋላ አሁንም የግብጽ ጳጳሶች ተነስተው የኢትዮጵያም አንድ እንትን ነበሩ የበቁ ካህን ነበሩ፣ እሳቸውንም አነሳስተው ይህ መጽሐፍ ይጥፋ፣ ምክንያቱም ኢየሱስ ክርስቶስ ኢትዮጵያ እንደኖረ ይናገራል። 3 ዓመት ኖሯል እንግዲህ በዚህ መጽሐፍት መሰረት ኢየሱስ ክርስቶስ ኢትዮጵያ መጥቶ
ሶስት አመት ኖሮ አስተምሯል። የሞት አስነስቷል። ከሀያ ሁለት እድሜው እስከ ሀያ አምስት እድሜው ራሱን ለአይሁድ ገና ሳይገልጽ ለእኛ ገልጾ ስለነበሩ ኢትዮጵያውያን በሚኒልክ ጊዜ የመጡ አይሁዳውያንም ስለነበሩ በጣና ዙሪያ እየሄደ በጎንደር በጎጃም በሁሉ በድፍን ኢትዮጵያ ዳር ዳር ሄዶ እያስተማረ የሞተ እያስነሳ ኢየሱስ ክርስቶስ ስለሰራ ያንን ሁሉ ግብጾቹ እንዴት እኛ ሀገር መጥተው ሳይሰራ ለኢትዮጵያን ጋር ሰራ በሚል ጳጳሶቹ ቀንተው ይሄን መጽሐፍ ያዘ፣ አንተ ንጉሥ ቀብቻለሁ እና እኔ ግደልልኝ፣ አጥፋልኝ ከነ መጽሐፉ፣ እምቢ ካልክ አውግዣለሁ፣ አወርዳለሁ ከስልጣን በማለት ብዙ ጥፋት ያደረሱብን የግብጽ ጳጳሶች ናቸው። እና በዚህ ጊዜ እነዚያ መጽሐፍት አጼ አምደ ጽዮን የጻፈውንም ለምን አጻፍክ ብለው ጳጳሱና እኚህ ኢትዮጵያዊ መለኩሴ ሲያስቸግሩ ተናደደና ገረፋቸው ሁለቱንም። የኢትዮ ሀገሬን ታሪክ ስለጻፍኩ ምን አገባችሁ እንዲህ የምትሉኝ መጥፎ ነገር እንደሰራ ብሎ ያጻፈውን ሁሉ አሰባስቦ እንደገና እንዲሰራጭ አደረገ። ውጭ ያሉት ገዳማት ያሉት ሌሎቹም ትእዛዝ ሰጣቸው እነዚህ መጽሐፍት እንዲቀመጡ በየገዳማቱ ብሎ። እነሱ ግን ከንጉሱ ይልቅ ጳጳሱም ስለሚሰሙ መጽሐፍቱን እሺ እያሉ እያቃጠሉ አጠፏቸው። እና አሁን በመጨረሻ ላይ አንድ ሰው እጅ ገብቶ ነበረ እና ይህም ሲራክ ይቅርታ አድርጉልኝ፣ የመጀመሪያው አክሱማይ ሲራክ ነው የሚባለው፣ ዘግዱር አይደለም፣ አክሱማይ ሲራክ ነው ስሙ ያሉ ሁሉ። አሁን ግን መጨረሻ ላይ በአስራ ሰባተኛው ክፍለ ዘመን ላይ ደግሞ ይሄ እጁ የተረፈ መጽሐፍ ሲዝበተረክ መንሲል ሲደበቅ አንድ ኮፒ እጁ የነበረው ሰው ዘግዱር ይባላል። ዛንዳ ቤት ዘግዱር፣ ዛንዳ ቤት አንዳ ቤት ማለት በዚህ በጎንደር አካባቢ እና በዙሪያው ብዙ የሚጽፉ ሰዎች ናቸው። የእጅ ጽሁፍ ስክራይብ የሚሏቸው እንግሊዝኛ ጸሐፊያን ናቸው። ዳዊትን መጽሐፍትን የሚገለብጡ በእጃቸው አሳምረው ልክ እንደ ታይፕራይተር መኪና፣ ድሮ ማተሚያ ቤት ስለሌለ አታሚዎች ናቸው እነዚህ ሰዎች። ዘሩ በሞላ በጠቅላላ መንደሩ ሰፈሩ እና ከዛ ውስጥ የወጣ ሰው ነው ዘግዱር ዛንዳ ቤት የተባለው እና እሱ ይሄንን እሱ እስከ እሱ ዘመን እሱ በሶስት መቶ አመት አካባቢ ነው የኖረው ሰውየው። ያን እስከዛ እስከሳቸው ድረስ ያለውን ጽፎ እሱም በሆነ ምክንያት ተደው ወደዛ ወደ ኑቢያ ሄዶ መጽሐፉ ዛብት ተቀብሮ በቤተ ክርስቲያን ፍርስራሽ ውስጥ ተቀምጦ እስካሁን በቅርብ ጊዜ ዛሬ ሀምሳ አመት አካባቢ አንድ ሰው አገኙት ባህታዊ የሆነው ይሄ ቡዛ። ይሄ እኮ ጥንት የእናንተ የኢትዮጵያ ቤተ ክርስቲያን ነበረ፣ ከእስላም በፊት የነበረ ቤተ ክርስቲያን ነው ከእስልምና በፊት እና ፈራርሶ ውስጡ ብዙ ዕቃ እናወጣለን እኛ እያሉ ኑቢያኖች እዛ ሰፈሩ ውስጥ ያሉ ለሰውየው ሲነግሯቸው እሳቸውም ሲቆፍሩ በአንካሲያቸው ድንጋይ ውስጥ የድንጋይ ሳጥን ውስጥ ተቀብሮ ብዙ ብራናዎች ያገኛሉ እና ያንም ብራናዎች ይዘው ወደ ኢትዮጵያ ይመጣሉ። በንጉሱ ጊዜ ነው እና ለማሳተም ሲሞክሩ በግዕዝ ነው የተጻፈው ብዙ ነገር እና በጥንት በሱባ ቋንቋ ጥንት ከግዕዝ በፊት የነበረ ኢትዮጵያን ቋንቋ በሱ እነ ኢትዮ በሚናገሩበት በሱባ ቋንቋ እነ ደሸት የኦሮሞ ኦሮሞና አማራበት በሚናገሩበት በሚጽፉበት የሱባ ቋንቋ የተጻፉ ነገሮች ነው ያገኙት እና በንጉሱ ጊዜ ሲመጡ ይሄ የኢትዮጵያን ታሪክ የሚለውጥ ነው፣ ንጉሰ ነገስቱም አይቀበሉትም፣ ምክንያቱም የነ ንግስት ሳባን እውነተኛ ታሪክ ሁሉ የያዘ ነው እና ይሄ ስለሆነ ይቅር ተባሉና በኋላ በደርግም ጊዜ ፊውዳል ነው ተባለ። በኋላ ግን በመጨረሻ ይሄ ነገር ይዤ አልሞትም ብለው የሚችሉትን ያህል ሰውየው እየተረጎሙ ምን እያሉ ወጣ። በኢትዮጵያ ላይ ታትሟል። ገበያ ላይ ነበር የሁሉ መጽሐፉ ሁሉ የሚያነበው ከተገኘ ነበረ። መጽሐፉ እንግዲህ ወዲያው ያልቃል፣ አውት ኦፍ ፕሪንት ይሆናል ቶሎ ሲወጣ የሚያውቅ ይገዛዋል። በከዛ አይነት ትንሽ ዝርዝራዥ ወጥቶ ነው እኔም አሁን ይህንን አግኝቼ የምነግራችሁ። ከዚህ በተጨማሪ ደግሞ ታሪክ ስለምወድ ይሄ እንዲህ አይነት መጽሐፍ መኖሩንም አንዳንድ ቦታ ላይ ርዝራዦች በርዝራዥ ደረጃ ስለ ኢትዮጵያ በተጻፉ የኢትዮጵያ ታሪክ ምሎች ላይ አለ። በደንብ አልተብራራም እንጂ እንደ ህልም ሆኖ ቁጭ ብሎ የቀረበው አሉ። አሁን ይሄኛ አሁን የመሰለውንም ሳገኝ ከዛኛው አገናዝቤ አንድ ላይ አድርጌ ሙሉ ስዕሉን ለማግኘት ነው እኔ የሞከርኩት እና በእንደዚህ አይነት የመጣ ነው ይሄ ነው። ከዚህ በፊትም ደግሞ የዛሬ ሶስት ሺህ አመት እንደዚሁ
ጠላት ተነሳበት በዚህ ኢትዮጵያ ታሪክ ላይ እና በሱባ ቋንቋ ላይ ያም ጠላት ቀዳማዊ ምኒልክ ነው። ቀዳማዊ ምኒልክ እንደምታውቁት የሳባ ልጅ እና የሰለሞን ልጅ ነው። ንጉሥ ሰለሞን አይሁዳዊው እና የኢትዮጵያ ንግሥት ሳባ። ንግሥት ሳባ ከኢትዮጵያ የነገሰው የሱ ስርወ መንግስት የኢትዮጵያ ስርወ መንግስት 1000 ዓመት ነው። ኢትዮጵያ ላይ ንግሥት ሳባ የመጨረሻዋ ነች። እሷ አይነሮችው የዛሬ 3000 ዓመት ነው። ከእሷ በፊት 1000 ዓመት 4000 ሆነ ማለት ነው። እና እሷ የመጨረሻ የሱ ዘር ስትሆን የመጨረሻዋ ሴት ነች የነገሰች። እና የእሷ ልጅ ከውጭ ስለወለደች ከሰለሞን ከአውዳ ስለወለደችው መጥቶ 14 ዓመቱ አባቱ ጋር ሄዶ እስከ 17 እንደዚህ ያህል ቆይቶ የአይሁዳውያንን ሃይማኖትና የቤተ መንግስት ስርዓት የመሳሰለውን ተምሮ አባቱም እዛው አንግሶት ኢትዮጵያ ንጉሰ ነገስት ብሎ በኢትዮጵያ ላይ ሾመው። እሱም የሚገርም ነው። እና መጥቶ ተመልሶ እናቱ ማጽደቃለት ከነገሰ በኋላ ሲመጣ መጀመሪያ ለመንገስ ኢየሩሳሌም ቆይቶ 40 ሺህ አይሁዳውያንና በዛ አካባቢ የሚኖሩ አቡሳውያን የሚባሉ በእንግሊዝኛ ጀቡሳይት ይላቸዋል አቡሳውያን የምንላቸው እነሱን የእጅ ስራና ጥበብ የሚያውቁ በጋዛ እና በእስራኤል አካባቢ የነበሩ የእስራኤል ገባሪ የሆኑ ሰዎችን ግዕዝ የሚናገሩ ናቸው። እነሱን ይዞ ሲመጣ የሳባ ዘመድ የሆኑ ዘመዶች አዘቦ ራያ እና የመሳሰሉት ኢትዮጵያ ሌሎችም ተቃወሙት። ይሄ ሰው የክልል ስንት ይዞ ውጭ ሰው ይዞ መጣ ብለው ተዋጉት። ሳባም ረዳቸው። እነዛም ረድተው ተሸንፉ ኢትዮጵያውያኑ እና እነዚህ የሱባ እና ይሄ መጽሐፍ የኢትዮጵያን ታሪክና ጥበብ የያዙት ሰዎች የደሸት ዘሮች ኦሮሞዎቹም አማሮቹም ሁሉም ሊቃውንቱ ጠቢባኑ ተሰደዱ ወደ ግብጽ፣ ወደ ታንዛኒያ፣ ኬንያ ወደዛ ሄዱ። አሁን አባ ሱባ ተብለው በኬንያና በታንዛኒያ አሉ የዚህ ርዝራዦች እና ተሰደዱ። ምኒልክ ይህን መጽሐፍ ያለ የኢትዮጵያ ታሪክ ያለ የሱባን የሚለውን ሁሉ አጠፋለሁ አለ። በፊት ዙፋናቸው ላይ ከኢትዮጵያ እስከ ሳባ ድረስ ኮከብ ነበር የሚቀመጠው። ወደፊት የሚመጣው የሚወለደው የኢየሱስ ክርስቶስ ምሳሌ የሆነው ኮከብ እሱ ሲወለድ ኢትዮጵያ ላይ የሚወጣው ኮከብ ያን ስለሚጠብቁ ይሄ ኮከብ ዙፋናቸው ላይ ነበር። ይሄ ልጅ ግን ተናዶ ስለነበር በዛ በኢትዮጵያ አገዛዝ እና በኢትዮጵያ ታሪክ እና በጠቢባኑ ቋንቋ በሁሉ በባህሉ ስለተናደደ እና የአይሁዳውያንን የአባቱን ወገን ስለመረጠ የእናቱን ትቶ አነሳው። ኮከቡን አንስቶ ወረወረው ከዙፋን ላይ እና የይሁዳ አንበሳ ነው እዚህ ላይ የሚሰፍር ብሎ የይሁዳ አንበሳ ምስል ያለበት አሰፈረ ዙፋኑ ላይ። ዘውዱ ላይም ደግሞ ይህንኑ የይሁዳ አንበሳ አደረገ። እነሱ ግን ሳባ ራሷ ከኢትዮጵያ እስከ ሳባ የዘንዶ ምልክት ያለበት ነበረ የሚያደርጉት ዘውዳቸው ላይ። ዘንዶ ጠቢብ ነው፣ እንደ እባብ ብልህ ሁን የሚል ንግግር ስላለ እንደ ብልህነት ምልክት የግብፅን ፈርዖኖች እሱኑ ነበር የሚያደርጉት እና ያን ነበረ እሱን አንስቶ የይሁዳን አንበሳ አደረገ በጠቅላላው ብቻ እና ሃይማኖቱንም እነሱ ከኢትዮጵያ እና ከመልከ ጼዴቅ ከጥንት የጨነነው የወረደ ስለ እግዚአብሔር ጥበብ የነበረ ሃይማኖት ነበራቸው። አይሁዳውያን ሃይማኖት በፊት ማለት ነው። ሙሴ ራሱ ከግብፅ ሸሽቶ ሲመጣ ኢትዮጵያ ውስጥ ሲመጣ እና ሲኖር ከአማቹ ጋራ እኛ ስሙን የትሮዋ ብንለዋለን የትሮ ወይንም ጄትሮ ይሉታል በእንግሊዝኛው ባይብል ላይ እና የትሮዋ ነው ትክክለኛ ስሙ። የሙሴን አስጠግቶት ሰው ገሎ ሙሴ ከግብፅ ሸሽቶ ሲመጣ ልጁን ድሮለት ሲቦራ የተባለችውን እኛ ዘንድ የነበሩትን የጥንት መጽሐፍት የሊቃውንቶቹ ከኢትዮጵያ እና ከኢትዮጵያ በፊት እነ መልከ ጼዴቅ የጻፉት ኢየሩሳሌም ንጉሥ የነበረው ካህኑ መልከ ጼዴቅ የኢትዮጵያ አባት መልከ ጼዴቅ ኖህ ደግሞ ከመርከብ ሲወርድ ለኩሽ ሰጥቶት የኩሽ ዘሮች እስከነ መልከ ጼዴቅ ወርዶ መጽሐፍቱ ከዛ በኋላ ኢትዮጵያ ይዞ ገብቶ የገባቸው መጽሐፍት እነዛ ሁሉ የጥበብ መጽሐፍ ኢትዮጵያ ውስጥ አለ አሁን በዓለም ላይ የሌሉ በየገዳማቱ በየተደብቀው እና ይሄ ሁሉ የነበረውን ይሄ ልጅ ቀዳማዊ ምኒልክ እንዲጠፋ ብሎ የአይሁዳውያንን ሃይማኖት እንዲመጣ ብሎ 10ቱን ትእዛዝ አጽፎ በሰሌዳ 12 ሺህ ያመጣቸውን ቀሳውስቱን ክፍል 12 ሺህ ነበሩ። ሌላው የእጅ ባለሙያ ነው ብያለሁ።
እነዛን በኢትዮጵያ ተራሮች እና ደብሮች ላይ የሰራ ቤተ መቅደስ ወይም ከኒሳ የሚባል ነገር ታቦት እየቀረጸ አሰቱን ትእዛዝ የያዘ እያስቀመጠ እነሱን ሾሞ ንጉሶች እያደረገ ወታደር እያስጠበቀ ይህንን ሲያደርግ ይሄ የምላችሁ ብዙ የኢትዮጵያ ታሪክና ጥበብ የሱባም ቋንቋ ሸሸ፣ ተባከነ። በኋላ ከዛ በኋላ ነው እንግዲህ የተረፈውን በርዝራዥ ቅድም ያልኳችሁ እነ አክሱማይት ሲራክ እጅ የነበረ ስለነበረ አንድ ሺህ ዓመት የዛሬ 2000 ዓመት ስንት ነው አሁን? 1000 ዓመት ነው ያን ጊዜ። አሁን ስንት? አንድ ሺህ ዓመት ነው አሁን የነበረ። ያንን ያው እንደነገርኳችሁ እሱ ሸሸ ይዞ ወደ እጁ የነበረውን ወደ ኑቢያ ወደ ሱዳን። ከዛ በኋላ ደግሞ እንዳልኳችሁ ላሊበላ መጣው ወደ ኢትዮጵያ። ከዛም ጽዮን አጻፉት እንደገና። ከዛ እንደገና ጠፋ። እንደገና ደግሞ አሁን ዱር ዛምድ ቤት ያልኳችሁ ደግሞ ሱዳን እንደገና ተሰዶ ወሰደው እንደገና። ከዛ እኚህ ሰው እያገኙት እና በእንደዚህ ነው አሁን ታሪካችን ጠፍቶ ብዙውን ያላወቅ ነው ይሄ ነው። ቀጥሎ ደግሞ የእኛ ታሪክ ከመጽሐፍ ቅዱስ እና ከእግዜር ጋር ነው የተያያዘ ስላልሽው ትክክለኛ ነው። እነዚህ አባት አያቶቻችን እናቶቻችን መንፈሳዊ ሰዎች እና ሁለት ማዕረግ የነበራቸው ነበሩ። አንዱ ማዕረግ የዓለማዊ ማዕረግ ነው። ዓለማዊውም ንጉሠ ነገሥትና ንግሥተ ነገሥታት ነበሩ። የፖለቲካ ማዕረግ ማለት ነው። ሁሉም ሰው የየሀገሩ እንዳለው። ከዛ በላይ ደግሞ የተመረጡና ታላቅ ስለነበሩና ዩኒቨርስና ዓለምን ከፈጠረው ጋር ግንኙነት ስለነበራቸው የክህነትም ማዕረግ ነበራቸው። ያ በዛ በክህነት ማዕረጋቸው ደግሞ ሊቀ ካህን ይባሉ ነበር። ካህን ብቻ አይደሉም፣ ከካህንም በላይ የካህን ካህን ናቸው። ንጉስ ወይም ንግስት ብቻ አልነበሩም፣ የንጉስ ንጉስ ንግስተ ነገስታትና ንጉሰ ነገስት ነበሩ። እጥፍ ድርብ ማዕረግ የነበራቸው ይሄ ሁለቱን የሚያዳቅል በጣም የለም በዓለም ላይ። ቄሳውያን ሞክረዋል። እነማን ነው? ቄሳሮች ጣሊያኖች የሌላቸውን ንጉሰ ነገስቱ ሆኑና ደግሞም ሊቀ ካህን መሆን ፈለጉ። ግን ራሳቸውን ነው እግዜር ያደረጉት። እኛን አምልኩ ነው ያሉት እነ ጁልየስ ሲዛር እና አውግስቱስ ሲዛር ሁሉም የነበሩት። እኔ እግዜር ነኝና ንጉስ ብቻ አይደለሁም እግዜርም ነኝና አምልከኝ ብለው በግድ ያልሆኑትን አስጸያፊ ነገር ሰውን ሰው ሲያመልክ እንደዛ አድርገዋል። የእኛ ግን ከእግዜር ፍቃድ ተሰጥቷቸው ሊቀታም ብያለሁ፣ አገልግለኝ፣ ከኔ ጋር ከሆንክ ጥበብን ሰጥሃለሁ፣ የጥበብ መጀመሪያ እግዜርን መፍራለሁ፣ እኔ ጥበብ ነኝ፣ ጥበብ ሁሉ ዩኒቨርስ የተፈጠረው ፕላኑ ከኔ ነው የወጣው፣ አቅዶ የወጣው ከኔ ስለሆነ ከኔ የተጣበቀ የጥበብ ምንጭ ነኝና ጠቢብ አረባለሁ ብሎ ጥበብም የሰጣቸው የሰማያዊውን የምድራዊውንም ፖለቲካ ስልጣን የሰጣቸው ሁለቱን የያዙ ናቸው የኛ ዘሮች። ይሄንን ይዘው ስለሚራመዱ አመራራቸው ትክክል ይሆናል። ለምን እግዚአብሔርንም ይፈራሉ። ባያስተዳድሩ ይቀጣቸዋል እግዚአብሔር። ለምን በትክክል እንዲያስተዳድሩ አምኗቸው ነው የሰጣቸው ስልጣን። ስለዚህ ከእሱ ጋር በክርስትናው ግንኙነት ስላላቸው፣ በፖለቲካው ደግሞ የእሱን በመፍራት እና በማሰብ ፍርድ እንዳይገመድሉ፣ ድሀ እንዳይበድሉ፣ ለፍርድ በትክክል እንዲፈርዱ ድሀና ጌታው ንጉሱና ገበሬው አብሮ ፊታቸው ቀርቦ ነው ጥፋተኛው ታይቶ የሚደረገው እንጂ እንደ አሁኑ ዘመን ስልጣን ያለው ብቻ ድሀውን እየረገጠ እንደፈለገ የሚያደርግበት ሁኔታ አልነበረም። ለምን እግዚአብሔር ልጓም ሆኖ ይዛቸዋል። እግዚአብሔርና እውቀቱ ልጓም ሆኖ ስለሚይዛቸው እና በዚህ ምክንያት ነው ይሄ ሁሉ ነገር የሆነው የነበሩት እና ይሄ እኛ ተሳችን ይሄ ነው። እኔ ማርክሲስት ልሆን እችላለሁ፣ ኤቲስት ልሆን እችላለሁ፣ አውቅ ያለው ተምር ያለው የፈረንጅ ትምህርት ብዬ የፈለኩትን ነኝ፣ ይሄ ወሬ ነው ምናምን ልል እችላለሁ። ግን መሰረት አይለውጠውም። ዘሬን ባክግራውንድ የሚሉትን የበስተጀርባ የዘሬን ወይም ስሬ የዘር ስሬ አረገን ዳም ሊለውጠው አይችልም። የራሴን ምርጫ አለኝ የፈለኩትን ነኝ ለማለት እና እንደዛ ነገሩ። ታሪካችን ግን ይሄ ነው። የነበሩት እምናቶቻችን፣ አባቶቻችን፣ አያቶቻችን እስከ ቅርቡም ጊዜ ድረስ ቢሆን እስከ ቀዳማዊ ኃይለ ሥላሴ ድረስም ቢሆን በእግዚአብሔር ያምኑ ነበረ። ሰውየው ቤተክርስቲያን ሌሊት ተነስተው
ቁርሳቸውን ሳይበሉ ምን ሳይሉ እንቅልፋቸውን ትተው ሄደው ያስቀድሳሉ፣ ይሰራሉ። ለማለት ለእግዚአብሔር ካስቀደሱ በኋላ ነው ሄደው እንትን የሚሉት። ይሰጠታሉ ከመጠር በሚያውቋቸው ሰው እንዳሉ እግዚአብሔር ማረኝ አጥፍቻለሁ ብለው ወደ እግዚአብሔር ሁሉ ይጮሃሉ። ከዛ በኋላ ነው እንግዲህ እግዚአብሔር የለም የሚሉ መሪዎች የተፈጠሩት አይደለም። እነዚህ ደግሞ ሁላችንም ተጠያቂ ነን ማለት በዚህ ተማሪ የነበረው ሁሉ በተማሪ ንቅናቄ የተሳተፈ ሁሉ የመጀመሪያ ማርክሲዝም የሚባለውን ስናጠና ይነግሩን የነበረው እግዚአብሔር የለም የሚል ነው። ቶሎ ተንደርድረው እግዚአብሔር የለም የሚል ነው እና ከዛ በኋላ ሌላው ነገር እንግዲህ ሂስቶሪካል ማቴሪያሊዝም፣ ዳያሌክቲካል ማቴሪያሊዝም ወዘተርፈ ተብሎ የማርክሲስት ፍልስፍና ይመጣል። ያንን ሁሉ እንግዲህ ማጥመቂያ ማለት ነው። እሱም በማርክሲዝም መጠመቅ ማለት እግዚአብሔርን በመካድ ላይ የተመሰረተ መንግስት ይፈጠራል ተብሎ ኢትዮጵያ በዓለም ላይ የሌለ ተሰምቶ የማይታወቅ በቃ ሁሉ ሰው እኩል የሚሆንበት የመደብ ልዩነት ወደፊት የሚጠፋበት ዘመን መንግስት የሚጠፋበት እና ሁሉ አዋቂ ሰልጥኖ እንደ ችሎታው እና እንደ ፍላጎቱ የሚካፈልበት ዘመን አልፎ ከዛ በኋላ ደግሞ እንደ ፍላጎቱ ብቻ ሀብትን የሚከፋፈልበት ሴት ተትረፍፎ በዚህ ወጥቶ በዚህ ወርዶ ያውጣውቁት አላቸው። ማርክሲዝም ያለውን ነገር ሁሉ በዛ ውስጥ ሁሉ መጣና በቃ እግዚአብሔር አያስፈልግም ብሎ ማርክስ ነገረን። ግን እኔ የማርክስን ማንነቱን መርምሬ በብዙ መጽሐፍት አገኘሁት። ሳገኘው አንደኛ እግዚአብሔር የለም ያለው ውሸቱን ነው። ምክንያቱም እሱ የሁለተኛ ደረጃ ተማሪ በነበረበት ጊዜ ማን እንደ ኢየሱስ አለ ብሎ የጻፈው ስራ ግጥምና ግጥም አለ፣ ገጥሟል። ኢየሱስን ያምን ነበር፣ በእግዚአብሔር ያምን ነበረ። በኋላ ዩኒቨርሲቲ ከገባ በኋላ የሰይጣን ቡድን የሚባል ነበረ አውሮፓ ውስጥ ዩኒቨርሲቲ ውስጥ። አሁን የሰይጣን ቤተክርስቲያን እንዳለው ሳን ፍራንሲስኮ የሚባል ቦታ የሰይጣን ቤተክርስቲያን አለ እና የሰይጣን ቡድኖች ነበሩና በዩኒቨርሲቲ ውስጥ አሰልጥነውት የሰይጣን አማኝ ሆነ። በኋላ እነዛው ቡድኖች ወደ ላይ አስተላልፎ ሶሻሊዝም የሚባል ነገር ነበር በዛ ወቅት። ዶክተር ሄስ የሚባል ኮሎን ሀገር ውስጥ ነበር ወጣት የ32 ማርክስ 19 እና 18 ሆኖ ከኤንግልስ ጋር እሱ ቤት አንድ ሳምንት ቁጭ ብለው አጠባቸው። በዚህ በጸረ እግዚአብሔር ጸረ እንትን ጸረ ካፒታሊዝም በሆነ አስተሳሰብ አጥቧቸው ሶሻሊዝምን የማርክስ ነገር ነግሯቸው ከዛ ሄደው ማርክስ እግዚአብሔርን አወርደዋለሁ ከመንበሩ ብሎ ዛተ እና ዛተ። በዛ መሰረት በዛው ነገር ሄደ። ግን በሴጣኒስትነት አማኝነቱ ያረግ ነበረ አምልኮ እና አምልኮ እያረገ መሻማ እያበራ ሌሊት ልብስ ለብሶ የአምልኮ ልብስ ያደርግ እንደነበረ ለሱ የምታገለግለው ሰራተኛ ተቀጥራለት በደንብ አይታ ዶኩሜንት የሆነ መረጃዎች ሌላም ቦታ ሁሉ ከሱ ጋር ከዚሁ የተያያዘ ብዙ ነገሮች መርምር ያለው የተጻፉ አሉ። በሰይጣን አማኝ ነበር ማርክስ። እኛን ግን ሰይጣንም የለም አለን ውሸቱን፣ እግዚአብሔርም የለም አለን። እግዚአብሔር መኖሩን አውቆ እግዚአብሔርን ከመንበሩ አወርደዋለሁ ብሎ ዝቷል። ድሮም እግዚአብሔር እያለ ግጥም ጽፏል። ደግሞ ሰይጣን ለመኖሩም ያመልከው ነበር ከነጭራሹ እያነጋገረው። የእኛ ሀገር ደብተራዎች አጋንንት ስበው እንደሚያደርጉት የተት የግብጽ እውቀት ነው በነገራችን ላይ እሱ ነገር። በፒራሚድ ውስጥ ግብጾች ፈርዖን ጠንቋዎች ነበሯቸው፣ ተመዝግቧል። ብዙ ተአምራት የሰሩ እንደነበር ግብጽ ነው የሱዳን ያረጋግጡ ነገሩ። ዶክተር ፍቅሬ ሰይጣን የመጎተቱ ጉዳይ የግብጽ ነው የሱዳን እስቲ በሚገባ ይግለጹት። ከግብጽ የመጣ ጥበብ ነው። ግብጽን ደግሞ ሲያስተዳድሩ የነበሩት ኢትዮጵያውያን ናቸው። የግብጽን ስልጣኔ የፈጠሩት ኢትዮጵያውያን ናቸው እና ዞሮ ዞሮ ከኢትዮጵያ ውስጥ ነው የሚወጣው ነገሩ። ሱዳን ምንድን ነው የእኛ ክፍል የነበረች አንድ ቦታ እኮ ነች ሱዳን። በኑቢያ ተብላ በዛ ስር የተካለለች ነው። ሱዳን የሚለው ቃል ራሱ የአክሱማይት እናት ሶዶኒያ የእሷ ስም ነው ሱዳን የተባለው የዛ በረሃ አካባቢ የነበረው ነው። እና ከግብጽ ውስጥ ነው ያለው ኢትዮጵያና ያለው የመጣ ስልጣኔ ነው። ከጥንት ጀምሮ እግዚአብሔር መጽሐፍ ቅዱስን ሰጥቶ አምልኩኝ፣ በዚህ በዚህ ጸልዩልኝ ብሎ የጸሎት መጽሐፍ እንደሚሰጠው ሰይጣንም እግዚአብሔር መሆን ስለሆነ የሚፈልገው የተባረረውም መላእክት ከሰማይ ላይ ጥንት ሰው ከመፈጠሩ ዩኒቨርስ ከመፈጠሩ በፊት በመንፈሳዊ ዓለም ውስጥ እግዚአብሔር ባለበት መንፈሳዊ ዓለም ውስጥ መንፈስ ሆኖ ሰይጣን
የመላእክት አለቃ ሆኖ ሲኖር የተባረረውም አምጾ እግዚአብሔር ለመሆን ፈልጎ ነው የተወረወረው። ሁሌም አሁንም የሚፈልገው አምልኩኝ ነው እና አንድ ደብተራ አጋንንት ሲስብ ተዋውለው ነው፣ ዝም ብሎ አይደለም። ይዋዋላል፣ በደሙ ይፈርምለታል። በዚህ ዓለም ላይ በምድር ላይ እኔ ብዙ አስማታዊ ነገሮችን ሰጥሃለሁ፣ አንተ ደግሞ ስትሞት ነፍስን ትሰጠኛለህ ይለዋል። በነፍሱ ይማማላሉ። ከዛ በኋላ ሰይጣኑ ያገለግለዋል። ሊትራሊ እየታየው እችን ጸሎት ጸልይልኝ፣ እችን ድግምት ይለዋል። ድግምት ነው ጸሎት፣ የሰይጣን ጸሎት እንግዲህ ድግምት ነው። ድገምልኝ እችን፣ እችን ስደግም እመጣለሁ ይላል እግዜር። አሁን ይሄን ብትጸልዩልኝ በልባችሁ እኔም እመጣለሁ ይላል እግዜር። እና 40 ቀን ኢየሱስ ጾሞ እንደጸለየው 40 ቀን የኢትዮጵያ ደብተራዎች በረሃ ገብተው ለሰይጣን ሲጾሙ ሲጸልዩ ይገለጥላቸዋል በ40ኛው ቀን። እና ማቴሪያላይዝ ያደርጋል፣ ፊታቸው ያውታል። ምን ትፈልጋላችሁ ይላል። ይህን እፈልጋለሁ፣ የዓለምን ሲሳይ፣ አዱኛ ስልጣን፣ የሆንግ ስልጣን የሚሉት ሰው ማጥፊያ መማያ የተንኮል ነው። ከሰይጣን የሚሰጥ ተንኮል ነው። መቼም አዲስ ጥሩ ነገር አይሰጥም። ያን ይዋላሉ። ያን ድግምት እያደረገ የሰይጣኑ ይህ ብዙ ነገር ይቸራለታል እየሄደ እና ኤምፓወር ያደርገዋል። ሰው ከሰይጣን ሲዋል ስልጣን ይሰጠዋል። ለሰይጣን ሲሰጠው እከሌ ውስጥ ሄደ ግባና አጥፋው ሲለው ገብቶ እዛ ሰው ውስጥ ሊትራሊ ፐርሚሽን አግኝተዋል። ያ ሰው የእግዚአብሔር መከላከያ ከሌለው የማይጸልይ እና የእግዚአብሔርን ቃል ማያውቅ ከሆነ የሰይጣኑ ቀጥታ ሰተት ብሎ ይገባል እዛ ሰው ውስጥ። ምክንያቱም ይሄ የመንፈስ ማንም እኛ ማናየው ስጋ የማያየው ረቂቅ ነገር ትግል ነው። እና ስለዚህ እንደዚህ አይነት ነገሮች አሉ በዓለም ላይ፣ የመንፈስና የስጋ ትግል አለ። ይሄ ደግሞ ሌላ አርዕስት ነው፣ ሌላ ጊዜ አርዕስት ነው። መልካም ዶክተር ፍቅሬ በጣም በጣም ከልብ እናመሰግናለን። የገባቸው እንግዲህ ይገባቸዋል ብለን ተስፋ እናደርጋለን። ሚስተር ጅም እንግዲህ ቅጽል ስሙ ነው። እሺ እሺ፣ ጥያቄውን ያዳምጡ። እሺ፣ በጣም በጣም አመሰግናለሁ ሙያዬ፣ እንደዚሁም እንግዳችንን ዶክተር ፍቅሬ ስትሮሳ። የኔ ሁለት አጫጭር ጥያቄዎች ናቸው። ብዙ ጊዜ ምንጩ ከየት እንደሆነ የማይታወቅ አነጋገር አለ። ያ ምንድን ነው? የኦሮሞ ብሔረሰብ ኢትዮጵያውያኖች ከማዳጋስካር ነው የሚያመጡት ምናምን እንደዚህ የሚባል ነገር አለ እና ይሄ ምንጩ ከየት ነው? እንዴት ሊሆን ቻለ? እውነት ነው ወይስ ውሸት ነው? እኔ እውነት ነው ብዬ አላምንም። ኢትዮጵያውያኖች ናቸው። እርሷ ነግረውናል ታሪካችንን እንዴት አድርገው ሁሉም ነገር እንደመጣ። ግን የዚህ አባባል ምንጩ እንዴት ነው እና ያመጣውም ደግሞ ኔጌቲቭ የሆነም ኢምፕሊኬሽንም አለ። አንዳንድ ሰዎችም እንደዚህ እንደዚህ ትሆናላችሁም ብሎ ያንንም እንትን ውስጥ የሚያጣቅሱ አሉና በዚህ ላይ የሚሰጡኝ መልስ ምንድን ነው ነው ላለው። ሁለተኛው ጥያቄ በእርሶና በያን አሶባ መካከል የተደረገውን የደብዳቤ ልውውጥ አንብበናል ሁላችንም፣ ብዙ እኔም ጨምሮ ብዙ ሰዎች አንብበዋል። ግን የቃላቱ ጦርነት በእርግጥ በስም መሳሳት ነው ወይስ እንደው ከበስተጀርባው እርሶ ባሉት አሁን ነው ጠንካራ የኢትዮጵያዊነት አቋምና ጠለቅ ያለ የኢትዮጵያዊነት እውቀት በዛ ላይ የተመረኮዘ ነው ወይስ እንዴት ነው? እንዴት ሊጀምር ቻለ ለማለት ነው። አመሰግናለሁ። ታንክ ዩ። አንዴ ጠብቁኝ። ሰምተውታል ጥያቄውን በሚገባ? የመጀመሪያውን በደንብ ሰምቼዋለሁ። ሁለተኛውን ስለ ዶክተር በያን አሶባ የተናገረውን አንቺ ትሲ ስለነበር በደንብ አልሰማሁትም። እሺ፣ እንግዳ ሁለተኛ ጥያቄውን ከመጀመሪያው ልጀምሬ ልጠይቅሉ እንትን ባጭሩ ላስረዳሁት። የኦሮሞ ብሔረሰብ ከማዳጋስካር ነው የመጡት ይባላል። እውነት ነው ወይ? ምንጩ ምንድን ነው ከዛ ለመምጣታቸው ነው የሚለው ጥያቄ። ሁለተኛው በእርስዎና በበያን አሶባ የተደረገው የቃላት ልውውጥ ወይም ውይይት በስም መሳሳት ብቻ ነው ወይስ መሰረታዊ ነገር አለው የሚል ነው። እሺ፣ ልመልስ? ያው ይቀጥሉ። ኦኬ። የኦሮሞ ከእስያ በማዳጋስካር በኩል አድርገው መጡ የሚሉ አሉ። ይሄ በፊት የሚባል አባባል ነው። ደግሞም ሌሎችም ሁሉ ከአፍሪካ ቀንድ አካባቢ ነው የመጡት የሚሉ አሉ። የኦሮሞ ታሪክ ጸሐፊዎች ራሳቸው ከአፍሪካ ቀንድ አካባቢ የመጡ ነው የሚመስላቸው።
ነገር ግን እኔ ባደረኩት ምርምር እዛ ያሉ ሰዎች ናቸው የነበሩ ናቸው ምክንያቱም የተፈጠሩት ከአማራውና ከሌላ ኢትዮጵያዊ ጋር በጎቻም ላይ ነው እንዳልኳቸው አባታቸው ደሸት ፍላስፋውና ነቢዩ ጠቢቡ ካህኑ ንጉሱ የሁሉ ማዕረግ የነበረው ደሸት ነው እና የደሸት ልጆች ናቸው እንዳልኳቸው ከመደባይ መንዲያ ማጂና ጅማ የተባሉትን ልጆች ሲሆን መደባይ ይባል ነበር አንደኛው ልጁ እንዳልኳችሁ መደባይ እና ጅማ መንዲያ እነዚህ ናቸው የኦሮሞ መሰረት የሆኑት በጌት ማስረጃውም አሁን ድረስ እሺ ዛሬ 3600 ዓመት አካባቢ ደሸት ለልጆቹ መደባይ ጅማ ማጂ መንዲ ብሎ ያወጣቸው ስሞች አሁንም ድረስ ኢትዮጵያ ውስጥ ይነገርባቸዋል ሰሞች አሉ ሰዎች አሉ ቦታዎችም እንዳሉ አሉ ታውቃላችሁ ይም አለ ማጅ አለ መንዲ አለ መደባይ አለ አሁንም ድረስ እና ያዛ ነው ቦታቸው መሰረታቸው ግን ለምንድነው ከውጭ የመጡ መስሎ የታዩት የተወሰኑት የኦሮሞ ልጅ የሆኑት በኋላ መደባይ ነው እንግዲህ ኦሮሞ መጀመሪያ መደባይ ነው ዋና መሰረቱ እነዚህ መደባይ ሊቃውንት የነበሩ የኢትዮጵያን የደሸትን ጥበቡን ክህነቱን ሁሉ ይዘው የነበሩ ናቸው የተሰማሩ በዚህ ስራ ላይ በምርምር ስራ በጽሁፍ ስራ በጽሁፍ ቋንቋ በመጻፍ መጽሐፍት በመጻፍ በመፈላሰፍ እግዚአብሔርን በማገልገል ሀገርንም ንጉሰ ነገስቱንም በመርዳት በዚህ በብዛት ተሰማርተው ነበር እና ሀገር ለማስፋፋት ይሄዱ ነበረ ወደ ውጭ ሀገር ከአፍሪካ በሞላ በመላው አፍሪካ ይሄዱ አድን ያሰፋሉ በገዳ ስርዓትም ቢሆን አንድ ቦታ ተቀመጥ ተጣበህ አይልም ሂድና ሀገር አስፋ የራስህን ግዛት መስረት ነው የሚለው እና በዚህ መሰረት እየሄዱ እስከ ናይጄሪያ ደርሰው ናይጄሪያን አቋቁመዋል ናይጀርንም ጎን ለጎን ያሉትን ሀገሮች አድርገዋል ጀር የሚባል ሰው ነው ይሄን ያደረገው የኦሮሞ ዝርያ ያለው ጀር የሚባል የዛሬ 3300 ዓመት አካባቢ የስመ መንግስቱ ናይጀር ነበረ እዛ ሄዶ ወንዝ ሲያገኝ በስመ መንግስቱ ናይጀር አለው ጀር ያው ጀርጀራ ከሚለው የኦሮሞኛ ፈጣን ከሚለው የወጣ ነው በጣም ፈጣን ነበረው ይኸውና ትልቅ ግዙፍ ነበር እና ናይጀርን ናይጀሪያን አቋቋመ ከዛ ደግሞ በሩዋንዳ በመላው አፍሪካ ኬንያ ታንዛኒያ ሄደው ማደጋስካር ድረስ ሄደው የኖሩ አሉ እና ውሃ የተረፉት አብዛኞቹ ኢትዮጵያ ውስጥ እንዳሉ ነው የነበሩት እነዚህ ሲመለሱ ከሄዱበት ሲያዋቸው እንደ ወራሪ ቆጠሯቸው ከውጭ እንደመጡና በዚህ ምክንያት ይመስለኛል ከማዳጋስካር አድርገው በዚህ በአፍሪካ በዚህ ወጥቶ በሆርን ኦፍ አፍሪካ በዚህ መጡ የሚባለው እንጂ ያው እዛው ከአማራው እና ከሌላው ኢትዮጵያ ዜጋ ሁሉ ጎጃም ላይ ነው ኦሮሞዎች የተፈጠሩት የዛሬ 3600 አካባቢ ይሆናል አባታቸው ደሸት የኖርበት እና ይሄ ነው ባጭሩ ግን ስላላወቁት እነሱም አምነውበታል ከውጭ እንደመጡ አሁን ማለት እነሱም ምለው ኢትዮጵያ ውስጥ ያሉ ታላላቅ ኦሮሞዎች ማንነታቸውን ጠንቅቀው የሚያውቁ ናቸው። እነሱ በደንብ አድርገው ያውቃሉ። እንዳውም ኦሮሞ ባህል አለው። እስከ 14 ትውልድ ስሙን ወደኋላ ይቆጥራል። ነገር ግን ጥራት ነጠቅ የሆኑት የኔ ትውልድ እና እኔን የመሳሰል ነው ነን የማናውቀው ማንነታቸው ወደን አደዝምኝ። ለምን ያስተማሩን ትምህርት ቤት የኢትዮጵያ ታሪክ አሁን እኔ የማወራውን ነገር አላስተማሩንም። ሁለተኛ ያስተምሩን የውጭ ነው እና አሌክሳንደር ዘ ግሬት ናፖሊዮን ዘ ግሬት ምናምን የሚልና ትንሽ የትናንቷን ታሪክ ከእነ አጼ ቴዎድሮስ ጀምሮ ያለውን ነካ ነካ ተደርጎ በቃ እስከ እነ አጼ ምኒልክ በኋላ ወዲህ ያለውን ትንሽ የትናንቱን የ19ኛው መቶ ክፍለ ዘመን ታሪክ በመጥኑ ነካ ነካ ቸፕቸፕ እሱንም በደንብ ሳይሆን ይሄ በመሆኑ እና ምዕራባውያን እና የምዕራባውያን ትምህርት ያለን ሰዎች እንድንሆን ስለሆነ ትምህርት ቤት የተዘረጋው ስርዓተ ትምህርቱ ምንድን ነው? ቀዳማዊ ኃይለ ሥላሴ ሲዘረጉ አጼ ምኒልክም ቀደም ሲሉ ያው የፈረንጅ ትምህርት ተምረን እንደ ፈረንጅ ሆነን ሀገራችንን ማለት ዘመናዊ ስልጣኔን ለማምጣት የፈረንጅን ነበር። ግን ሳይንሱን እና ኢንጂነሪንጉን ሂሳቡን በመማር እሱን መማር ሲገባን ሌላውን ታሪኩንም ምኑንም የራሳችንን ትተን ሶሺዮሎጂውንም አንትሮፖሎጂውንም የኢትዮጵያ የሆነውን ትተን
የፈረንጁ ላይ ስላተኮርን ከዛ በኋላ ደግሞ ማርክሲዝም መጥቶ ስላወናበደን በቃ በዚህ ምክንያት የኛ የጠፋ ትውልድ ነን እና ማንነታችንን አናውቅም። ኢትዮጵያ ውስጥ ያሉ ግን ኢትዮጵያ ውስጥ የሚኖሩ የጥንት ሰዎች ግን ማንነታቸውን ጠንቅቀው የሚያውቁ በማንነታቸውም የሚኮሩ ማንነታቸው እንዳይደመሰስም ተዋተው ደማቸውን አፍሰው አጥንታቸውን ቀስቅሰው እንደ ሌላው አፍሪካ በቅኝ ግዛት ተገዝተን ባሪያ እንዳንሆን የረዱን እነዚህ ሰዎች ናቸው። ኢትዮጵያ የሚል ሀገር ነጻነት አስጠብቀው ያቆዩን እና ስለዚህ በዚህ ምክንያት ነው። ከዛ በተረፈ እና ዶክተር በያና ሶባ በእውነት ስለ ስማቸው ብቻ ተቆርቆረው ነው ወይንስ ሌላም ምክንያት አለ እንደዛ የተቆጡበት የሚል ነው እንደገባኝ። እኔም አይመስለኝም በስማቸው ብቻ አይደለም። ስማቸውን ብቻ ቢሆን እኔም እሳቸውን ብሆን ለምሳሌ ሰው ስሜን አሳስቶ ቢጽፍ እና ሌላ ቁም ነገር ጽፎልኝ ስሜን ግን ቢያሳስት ወዳጅ ሆይ ስሜን ምነው አሳሳትክ? ስሜ እኮ እንደዛ አይደለም የሚባለው ስሜ እንደዚህ ነው እልና በዛ አልፋለሁ ብዬ ጠይቄው ስሜን አርሜ ለምን እንደጻፈ ደግሞ ጠይቄው አልፋለሁ። ከዛ በተረፈ ግን በደብዳቤው ላይ ምጽፍለ ከስሜ የበለጠ ቁም ነገሩ የኦሮሞን፣ የአማራን፣ የኢትዮጵያን ሁሉ እጣ ፈንታ የሚነካና ሰላምና ፍቅር ሊያወርድ የሚችል እርቅም ሊፈጥር የሚችል ሀሳብ ስለሆነ ያቀረብኩት እነሱ ራሳቸው ይሄን ልናደርግ ነው ስላሉ ከኢትዮጵያ ሕዝብ ጋር ሆነን ትግላችንን እንቀጥላለን ብሎ ነው የጻፉት። ያወጡት አዋጅ ወጥቶ እሳቸውም የተናገሩት በቴሌቪዥን በሬዲዮ እኛ ከእንግዲህ ወዲህ እስካሁን ያደረግነው በፊት ያደረግነው መንገድ አይሄድም፣ አይሰራም። ማለትም ኦሮሞ ለብቻዋ ነች፣ ኦሮሞ በቃ መገንጠል አለባት። እኔ እንደገባኝ ያሉትም ኦሮሞ መገንጠል አለባት ያልነው በፊት ኦሮሞ ሌላ ሀገር ነው፣ ሌላ ህዝብ ናቸው፣ ከኢትዮጵያ ምንም ግንኙነት የላቸውም፣ ትግላቸውም ከኢትዮጵያ ምንም ግንኙነት የለውም ብለን ያልነው ሁሉ ማያስኬድ መንገድ ስለሆነ አሁን ግን ከኢትዮጵያ ህዝብ ጋር እጣ ፈንታችንን አድርገን ትግላችንን አጣምረን ከኢትዮጵያ ህዝብ ጋር ወደፊት ብንሄድ ጥሩ ውጤት እናመጣለን ብለን ስላምንበት አሁን ወደዚህኛ ወደ ጥሩ ሀሳብ መጥተናል የሚል ስለተረዳው ደስ ብሎኝ ለምን እርቅና ሰላምን የሚያወርድ መግባባትን የሚፈጥር በእኩልነት እና በፍቅር በመተዛዘን ለመኖር የሚያስችል በሰላም ኢትዮጵያን ለኢትዮጵያ የሚጠቅም ነገር ስለመሰለኝ የጻፉት ደገፍኳቸው። ምን አለበት ጥሩ ነገር ነው የሚደገፍ ነው ጥሩ ምትም ብሎ ብዬ ይሄንን ጻፍኩና ስማቸውን አሳሳትኩኝ። እሳቸው ይሄንን ቁም ነገሩን ትተው ስማቸው ላይ እና ክብራቸው ላይ አተኩረው የኦሮሞ ልጆች ብዙ ስቃይና እስር ቤት ባሉበት ሰዓት ስለዛ የቁም ነገር በማውራት ከኔ ጋር እኔ የጻፍኩት ይህንን ሁሉ ልጆቹ ወደፊትም እንዳይታሰሩ የሚረዳ ሀሳብ ነው የጻፍኩት። አሁንም ያሉት ከእስር ቤት ምናልባት ሊፈቱ ይችሉ ይሆናል። በዚህ አሁን አሉት እሳቸው ያሉትን ነገር በእውነት ተግባር ላይ የሚውል ከሆነና እኔም የደገፍኳቸው ይሄ ሰላምና ፍቅር ለኢትዮጵያ ለሕዝቡ ሁሉ የሚያመጣ ነገር ስለሆነ ዓለም ሰልጥ ነው። አሁን አውሮፓ አንድ በሆነበት ሰዓት አንድ በአንድ ፓስፖርት የሚንቀሳቀስበት የትም ሄዶ አውሮፓዊ ሁሉ በአውሮፓ በሞላ ፈረንሳውም፣ ጀርመኑም፣ ጣሊያኑም በሚሰራበት በሚውልበት በሚተዳደርበት ሰዓት አንድ ዜጋ ሆኖ ዓለም በተቀራረበበት ሰዓት ዩናይትድ ስቴትስ ኦፍ አሜሪካ ካናዳ እያል እኛ የምንኖርበትም አንድ ሀገር ሆኖ ተባብረው ድሮ ጦርነት ውስጥ አልፈው ለአንድነት አብርሃም ሊንከን እና የደቡብ ሰዎች ባርነትን የሚፈልጉና ተገንጥለው የራሳቸውን ሀገር ብቻ ለመያዝ የፈለጉ ሰዎች ሁሉ እና አብርሃም ሊንከን ተው አይሆንም፣ አንድነት ነው የሚሻለው፣ በእኩልነት ላይ የተገነባ አንድነት ነው ጥሩ ብለው ተታግለው ብዙ ደም ፈሶ አሁን ዛሬ ዩናይትድ ስቴትስ ተብሎ የሚደሰቱበት የሚኖሩበት ሁሉ ሰው የሚጠቀምበት እኛም እንኳ ከውጭ የመጣ ነው ከፍቶን ሀገር አጠን በሀገራችን መኖር አቅቶን የተሰደድነው ሁሉ ውጭ ሀገር የምንኖረው አንድነት ያለው ሀገሮች ውስጥ አውሮፓም ሆነ አውስትራሊያ፣ አሜሪካ ሁሉ ቦታ ስላለን ነው። እና ይሄ ነገር ዞሮ ዞሮ አብሮ በፍቅር መኖር በመከባበር ላይ በተገነባ አንድነት በእኩልነት በመከባበር ላይ የተገነባ አንድነት ለሰው ልጅ ሁሉ የሚጠቅም ነው። እና ይህንን አስመልክቶ በአንድ ባንዲራ ስር በአንድ ስምምነት በአንድ ሀገር በፍቅር በሰላም በእኩልነት ሁሉም መብቱ ቋንቋው
تكبرولت بهالو تكبرولت عندهم كمان نم سايبل عند دمس لاند سو فوت بمتلك استقادر ديمقراطية إن ريبوبليك يه حساب تروس لونه بزاي نت ترونه بيه هنن نون ترال كود هلينا لو سوونا تهنن يامرو هلو سوولو يمش ما ما بتنا يميو دونا غيرنو الناس الذي بزا مسارت نون جيه نون الناس هاتشو كزي نيك عالكوت است ننجا يتن يون داس كوت تاچو على وكم راس هاتشو عالو تن نون يدقف كوت يدقف هاتشو نيت نساو تنجي على ذا من اقب باي زنبير كوت بيه بسلام يراسي نورون نسوولو منور كلال لونا يه نفر نظر انجي ليلا هذا لمنا هون من البات رقاب لو ساچو سيب شمرب مروس ساچو بچا سيهونو عبروها چو عالو تلو سووچ عالو النسو سيأسبو دني عالكوت نگر ملكام مونو سايقر نزبو عالقرو منا ساچو منقر عجل لاي دبتا بي صفو لنجال بقل لين يصافوت يصافتم دبتا بي يواندم منت دبتا بي صف الله اللي واندم منت انا سمينم باستاشتا يكرتا سلطة يك تكبيو عالو يكرتا هانا انا سلزي انتنا يا اقرب كونم حاسب ياو درجتي ملس يستا هالي انا كبرا لنا يعني كبرا لوني ماني ياونم حاسب ترو يونا ميتك منن تكبينا لنا يرسونم حاسب نكبرا لنا يميل دفتا بي صفو لنجي ايميل ويجوستا اللي بين ريس دموس سفلاچو ين سلتقبابان ملكام نو ايه يصافولني ايميل بنينارتو مال يالو لني بقاعنيا لني بسمون بسطت انجي سالا كبروت درجه ادلم لمن لقنا حساب لدقفاچو كون يتنساوت سلازي ين سلتردداچو لي لدقفاچو نتنساو يفكرنا يسلام مهونن سلاوقاچو انساسه دس يلنيال اهون بين ايچي دبدابي بنينارسو مال بيچا مقبت ايگباتم نبر ግን ለሁሉ ሰው እኔ የጠየቁት የተነጋገር ነው በይፋ ስለሆነ ዓለም በሞላ ያነበበው ያየው ስለሆነ መልሱን ድርጅታችሁ በይፋ ለኔ መስጠት ይገባዋል ልጠብቃለሁ አሁንም እየጠበቅኩ ነው ለምን እንሰጣለን ብለዋል ድርጅታችሁ ቃል ገባ ድርጅት አያስም ቃሉን እየጠበቅኩ ነው መልሳቸውን በይፋ ሁሉ ሰው የሚያነበው የኢትዮጵያ ህዝብ ሁሉ የሚጠብቀው በግሌ ግን ያንን ጽፈውልኛል ይሄንን በግሌ ከሚጽፉልኝ በፊት ለፊት ሳይቸው ቢጽፉ የተሻለ ነበር ግን በግሌ የጻፉልኝ ስለሆነ እኔም አውጥቼ ደብዳቤውን አላሳይም ለምን አከብራቸዋለሁ ኮንፊደንሻል ነገር ነው እንደገባኝ ስለዚህ አውጥቼ ደብዳቤውን በሞላ አላሳይም ለሰው ኖር ነው ለራሴ ይገባል ምንም መጀመሪያ በጣም ተቆጥተውኝ የጻፉትም ቢሆን ይሄንን ለኔ የጻፉልኝን ይዤዋለሁ ለራሴ መረጃል ግን እኔ ለራሴና የሳቸው ጉዳይ ሳይሆን ቁም ነገሩ ለኔ ያ ያነሳሁት ሰላምና ፍቅር የሚያመጣው ሐሳብ ነው ያነሳሁት እሱ እንዴ መወያያ ሆኖ ሰው ሁሉ ቢወያይበት ስለመመርጥ ያንን ነው አሁን ከነሱ ድርጅት መተበቀ ያስኩት ያንን እንዲጽፉ ነው ያለምን የኢትዮጵያን ህዝብ ሁሉ ችግር የሚነካውን የሚመለከተውን ጉዳይ ቆም ነገሩን እሱ ነው እኔ ለተቆርኩት እንጂ እሳቸውን ስሜን የኔን ስም ጥሩ አልጻፍክም ትክክል አልጻፍክም ብለው የኔንም ጥሩ አድርገው አልጻፉም እሳቸው ለራሳቸው ስም ሲቆርጦሩ እኔን ቶላሳ እያሉ ነው የሚጽፉት እኔ ቶላሳ አይደለም ያባቴ ስም ቶለሳ ነው ቶላሳ የሚባል የለም ይህን ማወቅ ኦሮሞ ቶላሳ ብሎ ይጽፍ ከሆነ ተሳስቷል ቶለሳ ነው መሰረቱ ቶለሳ ማለት ደግሞ እሺ ይሁን ፍቃድ እንደ ፍቃዱ ይሁን እንደ ማለት ነው አሁን ኦሮሞዎች ሲነጋገሩ ቶሌ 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 ይላሉ እሺ መልካም በጎ እንደ ማለት ነው እና ከዛ ነው የኔ ስም የሚወጣው ቶላ ግን የሚለው ከመጨረሻ ሆነ ቼክ እንደመጣ ማውቀዋለሁ ያንን ቶላ ኢትዮጵያ ከነበሩት ልጆች ዛሬ 4000 አመት አንዱ ስሙ ቶላ ነው ከወንዶች ልጆቹ ቶላ ነው ስሙ የኔ አጎት የወለጋ አጎቴ ስም ቶላ ነው ስሙ ያጎቴ ያባቴ ወንድም ያ ኢትዮጵያ የሰጠው ስም ከ4000 አመት በፊት እስካሁን ድረስ መጥቷል ማለት ነው ከኦሮሞ ጋር ኢትዮጵያ ግንኙነት እንዳለው በዚህ ነው አንዱ መረጃ የኦሮሞ ልጆች ምን ግንኙነት አለን ከኢትዮጵያ ለምትሉት ቶላ የኦሮሞ ስም ነው አሁንም አዲስ አበባም ቶላ የሚባሉ ሰዎች አሉ ኢትዮጵያ በሞላ በሸዋ በፈለጋችሁበት ኦሮሞ ባለበት ቶላ የኦሮሞ ስም ነው ቶላ እና ቶለሳ አንድ አይደለም እንግዲህ የኦሮሞ እናውቃለን የምትሉ የምትራቀቁ ይህን እንድትረዱት ያስፈልጋል ልዩነት መሆኑን ቶላ ሌላ ስም ነው
ቶለሳና ቶላ መሰረቱ ስሩ አይገናኝም። ስለዚህ እሳቸው ግን አሁን እኔን ቶላም እንኳን አላሉኝም ቶላሳ ያሉ ነው ሲጽፉልኝም ብላልም ቶላሳ ብለን የጻፍከው ነው ያሉት። እኔ እንደዛ ብዬ አላውቅም። ቢያንስ ቶለሳ የሚለውን ምን አውቀዋለሁ የአባቴን ስም እና ስለዚህ ይሄ ነው። ግን አሁን እዛ ውስጥ አላልፍም እኔ። ለምን እኔ እናሳቸው ታርቀናል በዚህ ደረጃ እና ያላወቁ ሰዎች የተጣላን ከመሰላቸው ተሳስተዋል። እኔ እናሳቸው ተግባብተን በሰላምና በርቅ ላይ ስላለ እኔ ግን ያኛውን ቁም ነገሩን እየጠበቅኩ ነው። ለሀገር የሚጠቅመውን ከድርጅታቸው ድርጅቴ ይመልሳል ብለዋል እየጠበቅኩ ነው። ወደዚህ ወደ ኋላ አልመለስም። ወደ ስማችን ጉዳይ ላይ ጨርሰነዋል። እኔ እናሳቸው አልፈነዋል እሱን ደረጃ እና ይሄ ነው ባጭሩ። መልካም። ምን ባጭር አደረጉት በረጅሙ አደረጉት እንጂ እንኳን ታረቃችሁ። ግን ጥላችሁ በአደባባይ እንደሆነ ሁሉ ፍቅራችሁንም መታረቃችሁንም በአደባባይ ብታደርጉት ኖሮ ጥሩ ነበረ፣ እኛንም ችግር ውስጥ አይከተንም ነበረ። ይህ እንግዲህ የእሳቸው ፈንታ ነው። እኔ በኩሌ በይፋ ነው የጻፍኩላቸው በመንሱርም እና እሳቸው ግን በግል ገብቶኛል። ዶክተር ፍቅሬ የእርስዎ ስህተት አይደለም፣ ይሄ የእሳቸው ብቻ ነው። እርሶ ስህተት አይደለም፣ ከዛኛው ወገን እንደሆነ አሁን ከነገሩን ሁኔታ ለመረዳት ችለናል። በጣም አመሰግናለሁ። የሚቀጥለው ጥያቄያችን እንግዲህ በማይክ ይዞ የሚጠይቅ አይደለም፣ በጽሁፍ ጥያቄ ያቀረበ ወገን ነው። የእሱን ጥያቄ ይቀበሉ። ከዚህ ለየት ያለ ነገር ሳይሆን አይቀርም። ጥያቄያችን ያልፋል ቀኑ ይባላል። ማን ይባላሉ? ያልፋል ቀኑ። ይሄ ሁሉ ቀን ያልፍና ደናው ቀን ይመጣል ማለት ነው። ይሄን መጫጣሁት። አዎ ያልፋል ቀኑ። አሁን ያዙት ስሙ። ቆንጆ ስም ነው። አዎ በጣም በጣም እንጂ። ጥያቄውን ልብ ብለው ያዳምጡ። እሺ። የአክሱም ሐውልት የተሰራው ግርዝና ከመጀመሩ በፊት የተሰራ ነው። የአክሱም ሐውልት ግርዝና ከመጀመሩ ግርዝና ግርዘት ከመጀመሩ ከመጀመሩ ግርዘት ግርዘት የወንድ ልጅና የሴት ልጅ ግርዘት አለ አይደለም? የሴት ልጅ በ80 ቀኗ፣ ወንድ ልጅ በ40 ቀኑ። የአክሱም ሐውልት የተሰራው ግርዝና ከመጀመሩ በፊት ነው። ከዚያ በኋላ የተሰሩት ግርዛት ከተጀመረ በኋላ ነው። ስለዚህ ታሪኩን የሚያውቁ ከሆነ እባክዎ ያብራሩልን። እውነት የአክሱም ሐውልት የተሰራው ግርዘት ከመጀመሩ ግርዘት ግርዝና ትንሽ የከበደውት ይመስለኛል። አንዳንዴም እኮ ለምሁራን አንዳንድ ቃላቶች ይከብዳሉ። ግርዝና የሚለውን ወደ ግርዘት ይለውጡትና ግርዘት የተጀመረው ከአክሱም ሐውልት በኋላ ነው፣ ከአክሱም እንትን በኋላ ነው የሚለው ነው። ስለዚህ ታሪክ እባክዎ ባጭሩ ያስረዱን ያስረዱን ሲል ትንሽ ያልገባል ጥያቄ ምን ለመረዳት እንደፈለጉ አልገባኝም። እንግዲህ እስከሚታወቀው ድረስ ዶክተር ፍቅሬ እኔም እስከማውቀው ድረስ አክሱም የክርስትና እምነት ምንጭ እንደሆነች ነው የሚናገረው። ለምሳሌ በተድባበ ማርያም አይሁዶች የአይሁድን እምነት ለመንትን ሊሉ ሲፈልጉ አብርሃና አጽብሃ የአክሱም ጽዮን ማርያምን እየገነቡ እያሉ ነው የአይሁድ እምነት እንዳይሰብ እንደንትን እንዳይል ወደ ተድባበ ማርያም መጥተው ያንን ነገር ያደረጉት። ስለዚህ የአክሱም ጽዮን ሲባል አክሱም ጽዮን ቤተ ክርስቲያንን ማለት ነው። አክሱም የክርስትና እምነት መሰረታዊ ናት ተብሎም በብዙዎቹ ዘንድ ይነገራል። እና ግርዛት ደግሞ ከክርስትና እምነት ጋር የተያያዘ ነው። ለምሳሌ እኔ እስከማውቀው ድረስ በቅርብ ጊዜ በይሁዲ እምነት ግርዘት በጣም ከፍተኛ ትኩረት የሚሰጠው ነው። ኢትዮጵያውያን ወደ ይሁዲ ናችሁ ተብለው እዛም ከሄዱ በኋላ አስፈላጊው ግርዘት አልተፈጸመላችሁም ተብለው ተደጋጋሚ እድሜያቸው ከገፋም በኋላ ግርዘት እንደሚፈጸምባቸው በአይኔ ያየሁት ነው። ምስክርነት እሰጣለሁ። ግርዘት ከሃይማኖት ጋር የተያያዘ ስለሆነ ሃይማኖት ደግሞ የኢትዮጵያም ሃይማኖት ከአክሱም ጋር የተያያዘ ስለሆነ ያንን በማስመልከት ይመስለኛል ትንሽ ነገሩን አሰብ። ኦኬ። እሺ። ከአክሱም መጀመሪያ ነው ዘና ስለ አክሱም የተጠየቀው እና
አንደኛ ከተማ ለሃከና ወልቶ ጀምሮ የተመሰረተው በአጼ አክሱማይት ነው። አክሱማይት ያልኳችሁ ፈርዖን ንጉስ ነበር። በኋላ አባቱ ዘግዱር ሲሞት መጥቶ የኢትዮጵያ ንጉሰ ነገስት ሲሆን ከተማዋን ብዙ ሊቃውንትና ጠቢባንን ሰብስቦ የእጅ አዋቂዎችን ሰብስቦ ገነባ አክሱምን። ይህም የሆነው የዛሬ ማለት ከክርስትና ሃይማኖት በፊት 1850 ዓመት ቀድሞ ነው ማለት ነው የገነባው የአክሱምን። እና የክርስትና ሃይማኖት ደግሞ የመጣው ይሄ 1850 ዓመት በፊት ማለት ከክርስትና በፊት እሱ ሲገነባ እንግዲህ የክርስትና ደግሞ በይፋ የተነገረው ያው በአብርሃና ጽባህ ጊዜ በአራተኛው መቶ ክፍለ ዘመን ማለት የ2200 ዓመት ልዩነት አለው በአክሱም ግንባታ እና በይፋ ክርስቲያንነትን መንግስት እስከተቀበለበት ኢትዮጵያ ድረስ። እና ግርዘት ደግሞ ከክርስትና በፊት የነበረ ነገር ነው። ማለት ከየት ነው የመጣው ይሄ ግርዘት የሚለው? ይሄ ግርዘት የመጣው በአብርሃም እና በእግዚአብሔር መሀል ነው። ማለት የዛሬ 4000 ዓመት ነው አብርሃም የኖረው። የዛሬ 4000 ዓመት አብርሃም ሲኖር እግዚአብሔር ምን አለው? በእኔና አንተ መሀል ቃል ኪዳን መግባታችንን ለመመስከር ራስህን ግረዝ፣ ልጆችን ቤተሰብህን ግረዝ ብሎት ማለት ደም እንዲያፈስ ነው ማለት ነው። የጥንት ሰዎች ሲዋዋሉና ሲማማሉ በደማቸው ነው። ደማቸውን አፍሰው ደም ለደም እንደዚህ ያነቃቁና ደማችን ተዋህዷል አንድ ነን ብለው ይማማላሉ። ያ አይፈርስም። እግዚአብሔርም በሰው በሚያደርገው አይነት ልማድ አብርሃም በሚገባው ቋንቋ ደም አፍስልኝ አለው። ከእንትን ተገረዝና ለእኔ የምልክቱ ያንተ ያለ ግዝረት እስከ ትውልድ ዘርዘሮች ዘር ማንዘር ድረስ ሁሉ ይገረዙ ማለት በክርስቲያን ዘመንም ድረስ ማለት ነው ይገረዙ ብሎ ያ በእግዚአብሔርና በአብርሃም መሀል ተጀምሮ ወደ ልጆቹ ተላልፎ በእኛ በኩል ደግሞ በአይሁዳውያን ኢትዮጵያ ውስጥ ሲመጡ በሙሴም ጊዜ የገቡ አሉ። ኢትዮጵያውያን ይህንን ባህል ይዘው እየተቃቡ ከአይሁዳውያን ሰዎች ጋር ሲጋቡ በሃይማኖትም በጋብቻም ወደ እኛ ወደ ኢትዮጵያ ነው የተላልፎልን። ከዛ የመጣ ነው በእኛ ዘንድ ያለው የግዝረትን የወንድን ግዝረት አስመልክቶ። አሁን ይሄ ውል የሌለባቸው ከአይሁዳውያኖችና ከሌሎቹም ጋር ግንኙነት የሌላቸው ኢትዮጵያውያኖች ግን የኩሽ ልጆች ያው ኢትዮጵያ ሆኖ እዛ እስከ ስሩ መሰረቱ ጀምሮ ያሉት እነሱ አልተገረዙም። ኢትዮጵያ አሁን ኢትዮጵያውያን አባት አይመለከተውም። ይሄ በአብርሃምና በእግዚአብሔር መሀልና በአብርሃም ልጆች መሀል ያለ ነው በአይሁዳውያን ማለት ነው። የእሱ ግን ኢትዮጵ ግን የኩሽ የመልከጸዲቅ ዘር ነው። መልከጸዲቅ ንጉሥ ሳሌም የኢየሩሳሌም ንጉሥ መጽሐፍ ቅዱስ ላይ ተመዝግቧል። መልከጸዲቅ የሳሌም ንጉሥ ሲል አብርሃም ራሱ ሄዶ ይሰግድለን ነበር ለመልከጸዲቅ። ምክንያቱም መልከጸዲቅ የካህን ካህን የንጉሥ ንጉሥ ስለነበረ አብርሃም ከርካታ ሰውና ቤትም የሌለው በጊዜ ጥሩ የሚያምን መልካም ሰው ሆኖ በድንኳን የሚኖር ሰው እና ሀገር የለሽ ስለነበረ ይህን ኢየሩሳሌምን ከአብርሃም በፊት ቆርቆሮ የነበረው የኢትዮጵ አባት መልከጸዲቅ የእኛ ዘር የእኛ ግንድ መሆን ነው። የካህን ካህን የንጉሥ ንጉሥ ስለሆነ የራሱ የኩሽ ዘር ስለሆነ ኩሹን አይመለከትም። የሴምን የአብርሃምን በተለይ ዘር የሚመለከት ነው። ግን እንዳልኩት በጋብቻ በሃይማኖት በኋላ ወደ ሌሎቹም ኢትዮጵያውያን ዘንድ ይሄ ግርዘት ተዳርሷል ወደ እኛ ዘንድ። እና ይሄ ነው ባጭሩ ከክርስትና በፊት የነበረ ነው። ከክርስትና ከመፈጠሩ ከሁለት ሺህ ዓመት በፊት በአብርሃም ላይ እና በቤተሰቡ የተጀመረ ነው። በኋላ የአይሁዳውያን ዘሮች የአብርሃም ዘሮች ኢትዮጵያ ሲገቡ ሲጋቡ ሲደበላለቁ ወደ ክርስትናም ተደበላልቆ የመጣ ነገር ነው ይሄ እንጂ የሌላ አይደለም። ይኸው ነው ባጭሩ። የምትቀጥለው ጥያቄያችን ሊሊ 700 ናት። ኦኬ ቴንኪው አመሰግናለሁ። ይሰማል? ከተሰማ አንዳንድ ስጡኝ። እኔ ዶክተር ፍቅሬን ያው ለመጠየቅ የምፈልገው ነገር በአሁን ሰዓት እኔም ልክ እንደርሶ የአማራና የኦሮሞ ሚክስ ነኝ እና አንድ በጣም ግራ የሚያገባኝ ነገር ቢኖር በአሁን ሰዓት የኦሮሞ ምሁራኖች በሚጽፉት የሚሆን በሚናገሩት ነገር ላይ እጅግ በጣም በሚያሳዝን ሁኔታ የኦሮሞን ሕዝብ በማሳነስና መገዛትና
እንደ ባሪያ ሲኖር የነበረ አድርገው ነው ብዙ ጊዜ የሚገልጹትና እኔ ኦሮሞ ነኝ ብሎ ለመናገርም እስከሚያሳፍረው ድረስ ነው። ምክንያቱም ማጆሪቲው የኢትዮጵያ ህዝብ ኦሮሞ ነው። ከዛ በሪሶርስም ሆነ በማንኛውም ነገር የተሻለ ቦታ ያለውን ህዝብ ያሳነሱ የሚናገሩት እጅግ በሚያስገርመው ምሁራኖች ናቸው፣ ዶክተሮች እና ከዛም በተሻለ ትምህርት እውቀት ያላቸው የሚባሉ ሰዎች ናቸው። ይህ ለምን አስፈለገ? በኢትዮጵያ አመሰራረትስ ላይ የኦሮሞ ልጆች ምንም አስተዋጽኦ አላደረጉም ወይ? ይህንን ነገር እንዲገልጹልኝ ነው። ሌላው ደግሞ እርስዎም እንግዲህ እንደኔ አይነት አስተሳሰብ ነው ያለዎት በኢትዮጵያነት የሚኮሩነት እና ብዙ የኦሮሞ ልጆች ልክ አእምሯቸው እንዲጫጭ የሚያደርግ ታሪክ ነው እየተጻፈባቸው ያለው እና እርሶስ ምን አስተዋጽኦ ያደርጋሉ ይህንን ነገር ለመታገል? ይህንን ብቻ ለመጠየቅ ነው። ጥያቄ ግልጽ ይመስለኛል። ቴንክ ዩ፣ አመሰግናለሁ። ካልተሳሳትኩ መሰለኝ እኔ ያልኩት ብዙ ጊዜ በአሁን ሰዓት ያሉት የፖለቲካ ምሁራኖች ብዙ ጊዜ ስለ ኦሮሞ ታሪክ በሚገልጹ ሰዓት ኦሮሞ ህብረተሰብ ሲገዛ በጣም ሲጎዳ እንደኖረን ነው አድርገው የሚነግሩን። በህብረተሰቡ ዘንድ ማጆሪቲና በሪሶርስም ከሌሎች ብሔረሰቦች የተሻለ እንደሆነ ነው የምናውቀው እና ያ ህዝብ አቅመ ቢስ እንደሆነ አድርገው ነው የሚነግሩን። ስለዚህ ይህ ንግግር ደግሞ እኛ የኦሮሞ ብሔር ተወላጅ የሆነው የሚያበረታታና የሚያጎለብት ሳይሆን የሚያጫጭ ለማለት ነው። ይህንን የሚያደርጉት ለምንድን ነው? ይህን እንደዚህ አይነት ነገር የሚያደርጉት ምን ከጀርባው ምን መልእክት አላቸው ከሚለው ጋራ ሲሆን፣ ለእርስዎ ደግሞ የምለው ነገር እንዲህ ያለውን ነገር እርስዎ ከሌሎች ከኛ የተሻሉ ኖት እንደኔ አይነት አመለካከት ያሉት ኖት ብዬ ነው ማምነው። በኢትዮጵያዊነቱ ምን አይነት ትግል ነው እየታገሉት ያለው ወይስ ምን አስበዋል? ይህንን የነሱ የሚደረገውን በትውልድ ላይ የሚደረገውን ሸር በምን አይነት መልኩ ይታገሉታል ለማለት ነው። ቴንክ ዩ። ከመልስ ውስጥ ለብዙዎቹ ጥያቄያቸው ሳይመለስላቸው አይቀርም። አንድ መልስ ሰጥ ሊጠይቁት እነሱ የነበረው እዛው ሲጠቃለልላቸዋል እና ሊስቡት ይችላሉ ጥያቄያቸውም ብዬ ተስፋ አደርጋለሁ። ምንድን ነው አሁን ሌሌ የጠየቀችው በጣም ወሳኝና ጥሩ ጥያቄ ነው። አሁን በፖለቲካ ላይ የተሰማሩ ኦሮሞ የኦሮሞ ልጆች ለምንድን ነው ራሳቸውን በቃ እንደ ተጎዱ ብቻ አቅም እንደሌላቸው ብቻ አድርገው የሚያቀርቡት? እኛንስ በኦሮሞዎቹን እንድንኮራ በራሳችን የማያደርግ ሁኔታ ነው ለምንድን ነው የሚፈጠረው ላሉት፣ ይሄ በፖለቲካ ምክንያት ነው። ይሄንን ምንድን ነው በታሪክ እውነተኛ ታሪኩን በመናገር ወይም በማወቅ ላይ የተመሰረተ አካሄድ ሳይሆን እንደዚህ ኦሮሞውን ምስኪን በማድረግና በጣም የተጎዳና አቅመ ቢስና በማድረግና ከኢትዮጵያም ጋር ምንም ግንኙነት እንዳላደረገ እንደሌለው ወይም ምንም አስተዋጽኦ እንደሌለው አድርጎ ማቅረብ የፖለቲካ አካሄድን ለፖለቲካ አካሄድ የሚበጅ መስሎ ስለታያቸው ይመስለኛል። ግን ሀቁ ግን እንደዛ አይደለም። የኦሮሞ ህዝብ እንዳልኩት ከሌላው የኢትዮጵያ ህዝብ ጋር አብሮ 3600 ዓመት ያህል አካባቢ ሲኖር እንዴት አስተዋጽኦ አያደርግም? ያደርጋል እንጂ ለኢትዮጵያ ስልጣኔ እጅግ ከፍተኛ አስተዋጽኦ አድርጓል። ይህንንም ለመረዳት ከአገኘሽው ኦንላይን ሄደሽ በስሜ አድርገሽ ኦሮሞ ኮንትሪቢሽን ቱ ኢትዮጵያን ሲቪላይዜሽን የሚል ለኢትዮጵያ ስልጣኔ የኦሮሞ መስተዋጽኦ ወይም አስተዋጽኦ የሚል ይጻፍኩት አለ በእንግሊዝኛ። አሁንም በማወጣው መጽሐፍ በቅርቡ እዛ ላይ ኦሮሞዎች ለኢትዮጵያ የዋሉትን ውለታና የሰሩትን ትልልቅ ነገር ሁሉ አቅርቤያለሁ እና ብዙ ነው ኦሮሞዎች ያደረጉት ነገር ከሀስ ከፈ ተብሎ የሚያልቅ አይደለም።
ሪስክን ማቅረብ ትክክል አይመስለኝም። በእንግሊዝኛ አንደርዶግ ይሉታል። አንደርዶግ ማለት በቃ ምስኪን ፍርፋሪ የሚታለለት ምስኪን ውሻ እንደማለት ነው። አንደርዶግ አድርጎ ኦሮሞን ማቅረብ ልክ አይደለም። ኦሮሞ ኢዝ ኖት አን አንደርዶግ። ኦሮሞ ኢዝ ኤ ሮሪንግ ላይን፣ የሚያገሳ አንበሳ ነው እንጂ ኦሮሞ ምስኪን ውሻ አይደለም፣ ፍርፋሪ የሚታለለት። እና የፖለቲካ ጥቅም ለማግኘት ተብሎ የኦሮሞን ትልቅነትና ማንነት ማንኳሰስ፣ ይሄ የኦሮሞነት ጠባይ አይደለም። ኦሮሞን ትልቅ እና ክብር ያለውን ኦሮሞን ወራዳ ማድረግ ለፖለቲካ መጠቀሚያ ተብሎ ትክክል አይደለም። ስለዚህ ይሄ መታረም አለበት። እውነተኛው ታሪክ ከተነገረ ከታወቀ በኋላ የፖለቲካውም ትክክለኛ መስመር ሊይዝ ይችላል። በዛን ሰዓት አሁን የኦሮሞ ልጆች አንዳንዶች እኛ ኢትዮጵያውያን አይደለንም ይላሉ። ኢትዮጵያውያን ካልሆኑ በምን መብትና ስልጣን ነው ታዲያ ኢትዮጵያ የሰው ሀገር ውስጥ ሄደው ወራሪ ነን ብለው ነው የሚያምኑት ማለት ነው? እኛ ከውጭ የመጣን ወራሪ ነን ከውጭ የመጣንን ማለት ነው። እንግዲህ ኢትዮጵያዊ ካልሆኑ ምን ማለት ነው? እንዴ ሌሎቹ ኢትዮጵያ ኦሮሞዎች ከውጭ በ16ኛው ክፍለ ዘመን በማዳጋስካር አቋርጠው በእስያ አድገው ወረሩ ኢትዮጵያን ከሚሉት ጋር የሚስማሙ ናቸው እነዚህ የኦሮሞ ልጆች እንደዚህ የሚሉት ኢትዮጵያ አይደለንም የሚሉት። ይህ ስህተት ነው። ምክንያቱም ኢትዮጵያውያን ካልሆኑ ኦሮሞዎች ከውጭ የመጡ ወራሪ ከሆኑ እንዴት ኢትዮጵያ ውስጥ ሀገር ይሰጠን መሬት ይሰጠን ብለው የሰው ሀገር ውስጥ ገብተው እንደ ማን ነው የሚጠይቀው መብትና መሬት? እንዳውም ገንትዬ ልውሰድ ብሎ የማይሆን ነገር ነው እኮ ይሄ። ካኖት ሀብ ዘ ኬክ ኤንድ ኢት ኢት ቱ እንደሚሉት ፈረንጆች። እና ኢትዮጵያውያን ናቸው ኦሮሞ፣ የኮሩ ኢትዮጵያውያን ናቸው፣ ጀግኖች ናቸው። ብዙ መስተዋጽኦ ለኢትዮጵያ ስልጣኔ አድርገዋል። በዘርም ማዕረግ ያልተደባለቁበት የለም። ከኢትዮጵያ ጋር ተደባልቀዋል። በጋብቻም፣ በንግድ፣ በስራ፣ በግንባታ፣ በሀገር ጦርነት የኢትዮጵያን ዳር ድንበር ኦሮሞ አይደለም እንደ ያስከበረው ከአማራው ከሌላው ከኢትዮጵያ ጋር ሁሉ ሆነው እንዴ? ኦሮሞ ማለት አሁን እኛ አንዳንድ ተማርን የምንለው ጥቂቶቹ ብቻ ነን። የድሮዎቹስ ኦሮሞዎች ለኢትዮጵያ ደማቸውን ያፈሰሱት እና ሩቅ እንኳን ባንሄድ በአድዋና በማይጨው ጦርነት ጊዜ በአድዋ ካሉት ብንጀምር እንደነ ሀብተ ጊዮርጊስ ዲነግዴ አይነቶቹ ጀግኖች ወዴት ሊጣሉ ነው? እነ ባልቻባ ነፍሶ ጀግኖች ለኢትዮጵያ ደማቸውን ያፈሰሱ ጣሊያን ሲወር በቅኝ ግዛት በባርነት ጥቁር ሲገዛ ጥቁር እንዳይገዛ የጥቁር መኩሪያ የሆኑት ኦሮሞዎች ምን ሊሆኑ ነው? የትናንትና ውስጥ በማይጨው ጦርነት ጊዜ እንደነ ደጃዝማች ገረሱ ዱኪ አይነቱ ጀግና ብቻውን ጦርነት እንደ ሰርግ ውዝ ነው አሏቸው ቀዳማዊ ኃይለ ሥላሴ። ለአንተ ገረሱ ዱኪ ለአንተ ጦርነት እንደ ሰርግህ ነው እና በደንብ ሀገርህን ተዋግተህ አስከብርልን አሏቸው። እና እንደነ ጄኔራል ጃጋማ ኬሎ ጀግናው አንድ ቀን በጦርነት ተሸንፈው የማያውቁ ስንት ሺህ ጦርነት ላይ የተሳተፉ ከ15 ዓመት እድሜያቸው ጀምረው የሰላሌ የሸዋ ጀግና የጀነራል ጃጋማ ኬሎ ለኢትዮጵያ የተዋደቁ ኢትዮጵያ የግንድ ነው። ኦሮሞ የኢትዮጵያ ግንድ ነው። ግንድ አይገነጠልም፣ ቅርንጫፍ ነው የሚገነጠለው። ቅርንጫፍ አይደለንም እኛ፣ ግንድ መሰረት ነን ኢትዮጵያ። የት ነው የምንገነጠለው የሚሉ ሊቅ ጠቢብ ጀግና በጀግንነት ደግሞ ያስመሰከሩ ወሬ ብቻ ሳይሆን በሜዳው ላይ ተገኝተው በስንት ሺህ ጦርነት ላይ የኢትዮጵያን ነጻነት እንዳይደፈር ያደረጉ ይችን ባንዲራ ያውለበለቧት አረንጓዴ ቢጫ ቀዩን አምኖባት ያውለበለቧት እስከ መጨረሻው እስካሁን የጸኑ በእምነታቸው የኦሮሞ ልጅ አይደሉም እንዴ? እና አብዲሳ አጋ ኮሎኔል አብዲሳ አጋ እዚህ ሀገራቸው ላይ ተዋግተው ተማርከው ጣሊያን ተወስደው ከጣሊያን እስር ቤት አምልተው እስረኞች አስፈትተው በገዛ በሀገሩ በጣሊያን በሲሲሊ በረሃዎች ጣሊያንን ያርበደበዱ ጀግና ኢትዮጵያን ባንዲራ እያውለበለቡ ሮም መጀመሪያ የገቡ አሸንፈው የእሳቸው ሰራዊት ሮምን ሄዶ የያዘ ጣሊያን ሲሸነፍ በሁለተኛው ዓለም ጦርነት ላይ ጀርመንና ጣሊያን ሲሸነፍ የጀርመንን ጣሊያን ላይ የመጣ ጣሊያንን ሊያግዝ የመጡ ጀርመን ወታደሮችን ያርበደበዱ የማረኩ ፓይለቶችን ስንቶችን የኦሮሞ ጀግና የወለጋ ልጅ አብዲሳ አጋ አይደሉም እንዴ? እነሱ ኢትዮጵያውያን አይደሉም? እነሱ ኦሮሞ አይደሉም? እነሱስ መብት የላቸውም
ኢትዮጵያ ለሚሏት ሀገር ላይ ለመኖር ከነ ልጆቻቸው ከነ ዘራቸው ወይስ አሁን ትናንትና በእኔ እድሜ የፈለቀ ኦሮሞ ብቻ ነው ተምር ያለው የሚል ብቻ ነው በዚህ ላይ ስልጣን ያለው? ስለዚህ እነዚህም ሰዎች እንደዚህ የሚያስቡም ኦሮሞዎች እንዳሉ ሌላውን መገንዘብ አለበት። መከባበር እኩልነት ሲባል የሌላውንም መብት በማክበር ነው እንጂ የራስን ብቻ አይደለም። እና ይሄ ሁሉ ስለሆነ ኦሮሞዎች በዛ በኩል ብትፈልጉ፣ በትምህርት ደረጃ ብትፈልጉ፣ ባላችሁት ሁሉ ብዙ ቦታ የደረሱ ሊቃውንት፣ ሳይንቲስቶች፣ ተመራማሪዎች፣ ፈላስፎች፣ ገጣሚዎች፣ ደራሲያን ሁሉ የኦሮሞ ዘር ያለባቸው ስንት ደራሲያን ኢትዮጵያ የነበራት በቅኔ ቤትም ስንት የነበሩ እንደና አለቃ ደስታ ነገው አይነቶች የሳሊዮ ገብረ ክርስቶስ አባት ኦሮሞዎች በቤተ ክርስቲያን ሊቅነት ጠቢብ የነበሩ ስንቱ አለ። እና ይሄ ሁሉ ነገር ስላለ ማገናዘብ ማየት መሰልከን አእምሮ ረጋ ብሎ አይቶ እውነቱን ቢያንስ አሁን እኔ የምለውን እውነት ተረድቶ ተገንዝቦ ብልህ የሆነ ፖለቲከኛ ይሄንን ሁሉ አገናዝቦ በዛ ላይ የተመሰረተ ለሁሉም የሚስማማ አንድ የሚያደርግ ፍቅርና ሰላም ለሀገር የሚያመጣ አመራር ነው እንጂ መስጠት ያለበት ታሪክን እየደበቁና ጀግናውን ኦሮሞን እንደ ትንሽ ምስኪን እያደረጉ ማቅረብ ተገቢ አይደለም። ኦሮሞውን ሌላው ሄዶ ገደለው ከተባለ ሌላው ሲገለው ኦሮሞ ወንድ አይደለም ጀግና አይደለም አይዋጋም እንዴ? መልሶ እንዴ ጦረኛ አይደለም እንዴ ኦሮሞ? ማን ይችለዋል በጦረኝነት? እና በፈረስ ጉግስ ሁሉ በሶምሶማ በደንገላሳ በሽምጥ በስንት ጥበብን የሚያሳይ አይደለ እንዴ ጦረኛ ኦሮሞ ጦርና ጋሻውን ይዞ ፈረስ ላይ? እና ኦሮሞውን ጀግናውን ጀግና አለማድረግ እና ምስኪን የተረገጠ ብቻ ማድረግ ይሄ ተገቢ አይደለም ለፖለቲካ ጥቅም ተብሎ እና ቢታረም ተገቢ ነው እንዲታረም። እና ይሄ ነው ምለው ባጭሩ። በጣም በጣም እናመሰግናለን ዶክተር ፍቅሬ ቶሎሳ። እንግዲህ የሚቀጥለው ጥያቄያችን አድሚን መኩ። አመሰግናለሁ። ሰማለሁ። ኦኬ ከተሰማው ዶክተር ፍቅሬ በጣም እንኳን ወደዚህ ሁን ደህና መጡ። ጽሁፎትን አንብቤያለሁ። በጣም የሚገነባ ጽሁፍ ነው፣ ደስ የሚል ጽሁፍ ነው። ወደ ጥያቄ ሲሄድ ጽሁፎች ውስጥ ሱባ ጽሁፍ ወይም ልሳነ ሰብ የነገሩን ነገር አለ እና ይህ ጽሁፍ ሙሉ ፊደላት ካለው በሱ የተጻፈ ጽሁፍ አለ ወይ? ማለት ጽሁፍ አለ ወይ ወይስ ምን ነው የሚያገናዝበው? አሁን ላቲን አይደለም ብለውናል እና ምንድን ነው የጽሁፉ መነሻ ማለት ነው? እና የተጻፈ ነገር ካለው ካልተጻፈም ደግሞ ይሄን ቋንቋ ለማጉላት ምን እየሰሩ ነው ያሉት? ምን ጥረት እየተደረገ ነው? ከዛ ሁለተኛ ጥያቄ የሚሆነው አሁን በያዛችሁት አሁን እርሶ የጻፉት ጽሁፍ ጥሩ ነው። እውነተኛውን የኦሮሞ ሕዝብ ታሪክ የዘር ሐረግና ባህል እንደገና ታጢኖ ይታወቅ ዘንድ አንድ የጥናትና የምርምር ማዕከል ወይም ተቋም የግድ ይላል ወይም እንዲያቋቁሙ ሰዎችን አስተያየት ሰጥተዋል። እርሶና እርሶን የመሰሉ የኦሮሞ ወንድሞቻችን ወይም የአማራ ወንድሞቻችንና በሙያው የበሰሉ ሰዎች ይሄን ለማድረግ ምን እያደረጋችሁ ነው? ከዛ በተረፈ መጨረሻው ጥያቄ መጽሐፉን በእንግሊዘኛም ቢሆን መቼ እንጠብቅ? ግን እንደ አንባቢ አማርኛውን ጽሑፍ ብናገኝ ደስ ይለናል። ግን ለትርጉሙም የተዘጋጀ ነገር ከሆነ እንጠብቃለን። እሱም አመሰግናለሁ። ጥያቄውን በደንብ አዳምጠው። ሱባ ጽሁፍ እንዴት ነው? ምን እየተደረገ ነው? እየተስፋፋ ነው ወይ? እንዲህ ለተባለው የሱባ ጽሁፍ አሁን አንዳንድ ልጆች አዲስ አበባ ዩኒቨርሲቲ አካባቢ ያሉ ደርሷቸው እያጠኑት፣ እንዳውም አንድ ሁለቱ ሶስቱ በጣም እየረቀቁበት ነው፣ እየተራቀቁበት ነው በጽሁፉም በንግግሩም። እና ያ ነገር መቼም ይሄ ትልቅ ቋንቋ ነው። የአዳምና ሔዋን የተናገሩበት ቋንቋ ነው የሚባል ሁሉ ነው እሱ ቋንቋ። የጥንት ቋንቋ እና የመላእክት ቋንቋ ነው የሚባል ከግዕዝ እስከ ሁሉ በፊት የነበረው ቋንቋ ነው። የሰው ልጅ ዘር ቋንቋ ነው የሚባለው እና እሱ ቋንቋ ሰዎች እያደረጉት ነው። ያው ፊደሎቹ አሉ፣ መዝገበ ቃላትም አለ የተገኘ የሱባና የግዕዝ። ይሄ እንግዲህ እንዳልኩት የጥንት የኦሮሞና የአማራ የሌሎችም ኢትዮጵያውያን ሊቃውንት ቋንቋ ነው ሱባ የነበረው እና ስለዚህ በዛ
በዛ ደረጃ ነው እንግዲህ እነዚህ ልጆች የተማሩት ዩኒቨርሲቲ ውስጥ እነሱ ያስፋፉታል ብዬ ተስፋ አደርጋለሁ። ሌላ ደግሞ የጥናት ተቋም ጠይቄ ነበር አሁን ለዶክተር በያና ሶባ በጻፍኩላቸው ደብዳቤ ላይ እንዳነበባችሁት እንደገና የኢትዮጵያን ህዝብ ታሪክ የኦሮሞና አማራውን ጨምሮ የሚመረምር ተቋም የጥናት ቢኖር ሪሰርች ተደርጎ በደንብ የምርምር ታሪክን የሚያስተካክል ሁሉንም ባህልንም ሁሉንም በየረድፉ የሚያስይዝ በየዘርፉ ጠይቄያለሁ። እንግዲህ ይሄ እነሱ ናቸው በድርጅት ደረጃ ያለሁት፣ እኔ በግለሰብ ደረጃ ነኝ ያለሁት። እኔ በምርምርና በምሁርነት ስራ ላይ ነኝ ያለሁት። ነገር ግን ይህንን ሀሳቡን ለመላው በዓለም ዙሪያ ላሉ ኢትዮጵያውያን ለሁሉም ለተደራጁም ድርጅቶች አቅርቤያለሁ። የእነሱ ፋንታ ነው ይህንን ነገር ማስተካከል፣ አቅምም ገንዘብም ሰው የሰውም ሀይል ስላላቸው። እኔን ግን ማውቃትን ትንሽ እውቀቴን አካፍል ካሉኝ ለማካፈል ለሁሉም ዝግጁ ነኝ። ከዛ በተረፈ በአማርኛ መጽሐፎ ስላልከው በአማርኛ ነበረ መጀመሪያ ልጽፍ ያሰብኩት የኢትዮጵያን ታሪክ የሚመለከተውን የኦሮሞን የአማራውን ጨምሮ። ግን ሰዎችን ሳማክር አሁን ለጊዜው በእንግሊዝኛ ስለሆነ ሁሉም የሚያነቡት ተምረናል ያሉት በእንግሊዝኛ ይሁንና በኋላ ደግሞ በአማርኛ ይተረጎማል ላሉ፣ ስለዚህ በእንግሊዝኛው አረኩት እና ምናልባት በሁለት ለሶስት ወር ይወጣል ብዬ ተስፋ አደርጋለሁ። ከስራ ጋር ደርቤ በትርፍ ጊዜ ነው የምጽፈው። ቀላል አይደለም። ይህን ማድረግ ገንዘብ የሚሰጠኝ የለም፣ ወይም ድርጅት ስፖንሰር ያደረገኝ ፋውንዴሽንም የለም። በራሴ በትርፍ ጊዜ ነው የማደርገው። ያደክማል ማንበብ መጽሐፍ፣ በተለይ ደግሞ እንደዚህ አይነት። ዶክተር ፍቅሬ ላቋርጦትና ይሰሙኛል? አዎ። መልካም። በቅርቡ የሚያወጡት መጽሐፍ እንዳለ ነው እየተወራ ያለው። ይሄን መጽሐፍ ደግሞ መነሻው ወይም ምንጩ ናይጄሪያዊ የሆኑ ዜጋ የናይጄሪያ ዜጋ የሆኑ ስለ ኢትዮጵያ ታሪክ የጻፉትን እሱን በመተርጎም እንደሆነ ነው እየተወራ ያለው። ይሄ ምን ያህል እውነት ነው? እንግዳው እውነትስ ከሆነ እኚህ ናይጄሪያዊ ዜጋ የኢትዮጵያን ጥንታዊ ታሪክ እንዴት ሊያውቁ ቻሉ? ይህንን እንደው ባጭሩ ቢያብራሩልን፣ መልሶን አጠር አጠር እያደረጉልን። አመሰግናለሁ። እኔ ማን እንደሆነ አላውቅም። ምትዩ የናይጄሪያ ጸሐፊ ምትዩ ማን እንደሆነ አላውቅም፣ አልሰማሁኝም። ምን እንደሆነ አላውቅም። አሁን እየተረጎሙ ያሉት መጽሐፍ የናይጄሪያው ከናይጄሪያው ግለሰብ ከጻፉት አይደለም እንዴ? ከጥንታዊ ታሪክ የምን ናይጄሪያ? እሺ እንግዳው ይቀጥሉ። ሀሰት ነው ማለት ነው? ይቀጥሉ። አልገባኝም እንደምታወሩ። የናይጄሪያ የሚባል ጸሐፊ እኔ አላውቅም የኢትዮጵያን ታሪክ የጻፈ። አንዳንድ ጥቁሮች የኢትዮጵያን ታሪክ የጻፉ አሉ፣ የጥቁር ስኮላርስ እና ማን ነው የሚባል አንድ ኢቫን ሴራቲማ ነው ምናምን የሚባል የጻፉ ሰው እያለ ሌሎች አሉ። የእነሱን ገና በደንብ አልመረመርኩትም። እመረምረዋለሁ የእነሱን ካስፈለገ። ግን እነሱ ለምን ያስፈልጉናል? እኛ ቀጥታ እያለልን ግን መቼም እውቀት ስለማይናቅ እና ሬፈረንስም ስለሚያስፈልግ እመለከተዋለሁ እነሱ ያሉት ምን እንደሆነ። ገረፍ ገረፍ በጨረፍታ እንትን አርስቶችን ምኖችን ከዚህ በፊት ሳራ ያቀርም። አሁን ጥያቄው ናይጄሪያ የተባለው ያ ከሆነ ለማለት ነው። በተረፈ የራሳችንን ነው እንጂ የምጽፈው የሰውን ምን አስተረጎመኝ? እሱን ተርጓሚ ያሉ እዛው ይህን እናውቃለን ተርጉሙት። እኔ የራሳችን አዲስ አሁን የነበርኳቸውን ነገሮች የሚመለከት ነው። ይሄም የለም፣ ሌላ ቦታ የለም። እንኳን ናይጄሪያ ሊደርስ እኛም ጋር አልተገኘ መጽሐፉ እና ስለዚህ ይሄ ናይጄሪያ የተባለው አላውቅም ምን እንደሆነ። እኔ የምጽፈው የራሴን መጽሐፍ ነው። ሰነዶቹም በኢትዮጵያ ያሉ ናቸው። ካስፈለገ ከፈረንጆችም የኢትዮጵያን ጉዳይ ጽፈናል የሚሉትን ፈረንጆች ልጠቅስ እችላለሁ። ይህም ናይጄሪያ የተባሉትን ስማቸው ቢነገረኝ እመለከተዋለሁ። አየሁና ምን ጠቃሚ ነገር እንዳለ አይቼ ልቀበለው ላልቀበለው እችላለሁ። እና ይሄ ነው ባጭሩ። መልካም፣ አመሰግናለሁ ዶክተር ፍቅሬ። እኔ የናይጄሪያውን ጉዳይ አነሳሁት። በቅርቡ የሚያወጡት መጽሐፍ እንዳለ ነው፣ የሚተባበረውትም ኢትዮጵያዊ እንዳለ ነው። ምንጮ አንድ የናይጄሪያዊ ዜጋ እንደሆነ
የሆኑ ምንጮች ስለነገሩኝ ነው። ያንንም ሐሰት እንደሆነ አረጋግጠውልኛል። አመሰግናለሁ። የሚቀጥለው ጠያቂያችን እንግዲህ ተፍኪ ዋን ይባላል። ተፍኪ ዋን። ኦኬ፣ በጣም አመሰግናለሁ። የኔ ጥያቄ እንትን ነው፣ በኩሽና በሴም ያለው ልዩነት፣ በመሃላቸው ያለውን ልዩነት እንዲያብራሩልንና ድምጼ ይሰማል? አዎ። እና በፉላኒ በሚባሉት ህዝብና በኢትዮጵያ ያለውን ግንኙነት፣ ቅድምም እንዳሉት የኦሮሞ ልጆች ወደ እስከ ናይጄሪያ ድረስ እስከ ኒጀር ድረስ ሄደዋል ብለውናል። እና ፉላኒዎችም እዛ ይኖራሉ፣ ከነሱ ጋር ይገናኛሉ ወይ? እና የመጨረሻው ጥያቄ ደግሞ በጥንት ጊዜ በኢትዮጵያ ውስጥ የነበሩት እነዚህ ህዝቦች የነበራቸው ስልጣኔ ነበር የአስትሮኖሚ ስልጣኔ። እና በዛ ላይ ምን አይነት የነሱ የራሳቸው የሆነ ግኝት አላቸው? እና እነዚህን ሶስት ጥያቄዎች ነው። በጣም አመሰግናለሁ። ቴንክ ዩ። ይቀጥሉ ዶክተር ፍቅሬ። የኩሽና የሰም ልዩነት የሚለው እዚህ ላይ ግልጽ ማድረግ አለብኝ። በጣም ወሳኝ ጥያቄ ነው። የጥያቄ እንትን ኢትዮጵያውያን ኩሽ ናቸው ሴም ናቸው የሚለውን ጥያቄ ነው። በመሰረቱ ኩሽ ናቸው። ኢትዮጵያ የዛሬ 4000 ዓመት ከመንገሱ በፊት ኩሽ ነበር ተብላ ኢትዮጵያ የምትታወቀው። እንግዲህ ይሄ ኩሽ የሚለው ነገር ከየት መጣ ስንል እኛ አሁን በመጽሐፍ ቅዱስ አናምንም የምንል ሰዎች አለን አይደለም? ነገር ግን ኦሮሞዎችም ጭምር ማለት ነው። ነገር ግን ኩሽ የሚለውን ኩሽ እኛ ኩሽ ነን ይላሉ የኦሮሞ ልጆች። እውነታቸውን ነው። ግን ኩሽ የሚለው ቃል ደግሞ ከመጽሐፍ ቅዱስ ነው የወጣው። መጽሐፍ ቅዱስ ውስጥም ነው የተገኘው ይሄ ቃል። ስለዚህ ከመጽሐፍ ቅዱስ ጋር ዞሮ ዞሮ መገናኘት አልቀረም ማለት ነው። እና በመጽሐፍ ቅዱስ ላይ ሲገኝ ምን ይላል? ከጥፋት ውሃ በኋላ ኖህ ከመርከብ አብረው የወረዱት ልጆች ወይም ያፈራቸው ልጆች ከሁለቱ ቢዘረዘሩ አንደኛው ሴም ይባላል ስሙ፣ ሌላው ሃም ወይም ካም ይባላል ስሙ። ኩሽ የካም ልጅ ነው። እና እሱ የአፍሪካውያን አባት ወደ አፍሪካ የሰፈሩ ማለት ነው። የኩሽ ልጆች መጥተው አፍሪካ ላይ ኢትዮጵያን ጭምር ሰፈሩ ማለት ነው። ዶክተር ፍቅሬ እኔ በአንድ አገር ውስጥ ተገኝቼ በኩሽ ኩሽ እየተባልኩ ስወገዝ፣ ስረገም፣ ስሰደብ ነበር። እና ኩሽ የሚለው ትርጉሙ ምንድን ነው? በነበርኩበት ሀገር ኩሽ ማለት ባሪያ፣ በዛ መልኩ ነበረ ሲጠሩኝ የነበረው። ስለዚህ ኩሽ የሚለው ትርጉሙ ምንድን ነው? እሱ እንግዲህ ደግሞ ወደ ሌላ ይሄድብኛል፣ ይሰፋል። ግን ምንድን ነው ባጭሩ እንትን ኖህ ተሰክሮ ተኝቶ ወይን ጠጅ ሳለ እንትን ካም ልጁ ራቁቱን አየውና ሳቀ በአባቱ። ሴም ግን አየውና ወደ ኋላ ሄዶ እንዳይዝ አባቱን አፍረተ ስጋ አለበሰው አባቱን። አባቱ በነቃም ጊዜ የሆነውን ሲያውቅ ሴምን መረቀው፣ ኩሽን ረገመው። እና ስለዚህ ኩሽ የተረገመ ነው የሚል ለማለት ፈልገው ነው አንቺን እንደዛ የሚሉሽ ሆነ በመጥፎ አይነት መሰረት አድርገው። አንደኛ ግን ይህንን እኔ አልቀበለውም ይህንን። ምክንያቱም ኩሽ እንግዲህ ጠቆረ ማለት ነው፣ ጥቁር ማለት ደግሞ መጥፎ ነው ወደሚለው ሊመራ ነው ማለት ነው። ይሄ ዝም ብሎ አነጋገር ነው እና እሱን እንተወው እና እንግዲህ ኩሽ ሰፈረ እንትን ላይ ማለት የካም ልጅ ኩሽ በአፍሪካ ላይ ይሰፍራል። ያው ኢትዮጵያም የኖህ ጥፋት 6000 ዓመት አካባቢ ነው ሆነ የሚባለው። ከዛ ሲረጋጋ ውሃው ሲጠፋ ያው መሬቱ ሲገለጥ ከሰፈሩት የካም ልጆች ተነስተን ከሄድን ሰፈሩ ያው ኩሽ ተባሉ። እንግዲህ የካም ልጅ ኩሽ ስለሆነ እንደዛ ነው። አሁን ከኩሽ ሰሮች አንደኛው ደግሞ ከኢትዮጵያ ውጭ ደግሞ ናምሩድ የሚባሉት ባቢሎንን የገነቡት ከዛ ደግሞ ኢየሩሳሌምን ያስፋፋ መልከ ጸዲቅ ያልኳችሁ የሳሌም የኢየሩሳሌም ንጉሰ ነገስትና የካህን ሊቀ ካህን የነበረው የእሱ ልጅ ኢትዮጵ ነው። እግዚአብሔር አዝዞት ኢትዮጵያ የአባይን ወንዝ ዳር ተከትለ ስፈርና ከ2000 ዓመታት በኋላ የአንተ ልጆች 12 ነገስታት
ብሎ በተልቆ ነው የመጣው ኢትዮጵያና ያው ኢትዮጵያ ተራሱም ማለት ነው እንግዲህ ስሙ ኢትዮጵያ ነበር ኢየሩሳሌም ላይ ሆኖ የእግዚአብሔር ስጦታ ማለት ነው ኢትዮጵያ ላይ ሲደርስ ኢዮብ ማለት ቢጫ ወርቅ ስለሆነ የኢትዮጵያ ወርቅ ስጦታ በእግዚአብሔር የሚል ስም ኢትዮጵያ ተብሎ ተሰየመ ከዛ ኢትዮጵያ ተሰኘ እንዳልኳችሁ ቀደም ሲል እና ኩሽ ራሱ የኩሽ ዘር ነው ማለት ነው መልከጼዲቅ አባቱ ኩሽ ነው ከበናምሩድ በኩል ከኩሽ ወረዱ ከካም ከኩሽ ወረዱ ናቸው ከዛ በኋላ ኢትዮጵያ ኩሽ ነው የኢትዮጵያ ልጆች የኢትዮጵያ የሚያሰሩት ሁሉ ኩሽ ናቸው ደሸትም ኩሽ ነው የአማራ የኦሮሞ የሌላውም አባት ደሸት ኩሽ ስለሆነ አማራውን ኩሽ ነው እስካሁን ድረስ ግን ፈረንጆች ታሪክ የሚነግሩን አማራውን ሴም ሊያደርጉ ሞክረው ሴማዊ ነው እያሉ ይሉ ነበር ውሸት ነው ኩሽ ነው አማራም ኦሮሞም ኩሽ ነው አንድ ነው አባታቸው አንድ ከሆነ እናታቸው አንድ ከሆነ ሁለቱ እንዴት የተለያዩ ይሆናሉ ይሄ ነው ሴም ከየት መጣ ሴም ኢትዮጵያ ማል ነበር አለ ሴም መቼ ነው በኋላ የመጣ ነው በብዛት መቼ አንደኛ በሙሴ ዘመን የዛሬ 3500 ዓመት ሙሴ ኢትዮጵያውያን ጋር ተጠግቶ ኢትዮጵያዊ ታግብቶ አባቱ የኩሽ እና የኢትዮጵ ዘር የነበረው የትሮዋብ የተባለው ካህን እንደ ኩሽ እንደ አባቱ እንደ መልከጼዲቅ እንደ አባቱ እንደ ኢትዮጵ ክህነትንም ንግስናንም አጣምሮ የያዘ የአብዳኖች ከእስራኤል ከግብፅ ባርነት ነጻ ሙሴ ካወጣቸው በኋላ ከሶስት ዓመት በኋላ የኢትዮጵያ ንጉሰ ዶክተር ፍቅሬ እዚህ ላይ ላቋርጦት ነገር አላራዝምና እርሶ መርሶን ባጭሩ ያድርጉ አማራም ኩሽ ነው ኦሮሞም ኩሽ ነው ሲሉ ኢትዮጵያ የ82 ብሔር ብሔረሰቦች አገር ናት ሌላውስ ብሔረሰብ አማራና ኦሮሞ ብቻ ነው በኩሽነት የሚጠራው 99 በመቶ ኩሽ ነው ኢትዮጵያ አሁን እኮ አፋራችን እሱን ለመናገር እና እነዚህ የመጡ የሴም ወገኖች ጥቂቶች መጥተዋል በሙሴ ጊዜ መጥተዋል በኋላ ደግሞ ሚኒሊክ ሄዶ ያመጣቸው ጊዜ መጥተዋል እነዚህ ግዕዝ የሚናገሩት እና የአይሁዳውያን ዘር የሆኑት 40 ሺህ ያመጣቸው አሉ ፈላሻ እየተባሉ በኋላ ደግሞ የመጡ አሉ ከእስራኤል ከአረብም አንዳንድ የመጡ አሉ በአረቢያ በኩል አድርገው እነዚህ ጥቂት ናቸው እነዚህም ከኢትዮጵያኖች ጋር ከኩሽ ጋር ስለተደባለቁ ሀበሻ ተብለዋል ሀበሻ ተብለው ድብልቅ ማለት ነው ክልሽ ማለት ነው ያዙት ጥቂት ናቸው እንጂ አንድ አማራ ወይም ኦሮሞ እንኳን አበሻ ነኝ አይልም አንዳንድ አማሮች ባለማወቅ አበሻ ነን ካሉ ተሳስተዋል ኩሽ ናቸው እና አበሻ ማለት አሁን ያልኳችሁ ከሴም የመጡ የሴም ዘር ያለባቸው ከእስራኤል እና ከአረብ ትንሽ መጡ ከሎካል እዛ ከነበሩት ኢትዮጵያውያን ኩሾች ጋር ተደባልቀው ሌላ ሰው ሆነው ማለት አበሻ ሆነው የሰፈሩ ጥቂት ሰዎች ናቸው እና ስለዚህ አሁን የኦሮሞ ልጆች አማራውን አበሻ ይላሉ ይህም ሰውዬ ዶክተር በያና ሶማም ሲስ እኔን ሳያውቅ ማንነቴን አማራ መስየው እንደ አማሮች እናንተ አበሾች ብሎ ነው የጻፈልኝና አበሻ አይደለሁም እኔ ብዬ መለስኩለት በዚህ ምክንያት ነው እኔ ኩሽ ነኝ እሱ እንደሆነ ሁሉ ዶክተር በያን ኦሮሞ ልጅ ኩሽ እንደሆነ እኔም የኦሮሞ ልጅ ኩሽ ነኝ እና አማሮች ኩሽ ናቸው ሳያውቁ አበሻ ነን ካሉ የሚያወሩትን አያውቁም ማለት ነው ዝም ብለው ነው የሚሉት እና ስለዚህ ይሄ ነው ልዩነቱ ወንድሜ የለጠየቀው ወደ ናይጄሪያ አካባቢ ላለው ላልኩት ከኩሽ ልጅ አንዱ የሆነው የንጉስ ልጅ ነው የንጉሰ ነገስት ልጅ ነው ጀር ይባላል ስሙ ይባል ነበር ስሙ የኦሮሞ ቃል ነው ጀር የሚለው ጀርጀራ ከሚለው ይገጥማል የስመ መንግስቱ ናይጀር ይባል ነበረ አገር ፍለጋ ሄደ ወደ አፍሪካ ኢትዮጵያ ለቆ ወንዝ አገኘ ናይጀር አለው ስሙን በዚህ በኩል ያለውን ወንዝን ተሻገረ ናይጀሪያ አለው በዛ መሰረት ናይጀሪያኖች የኛ በተለይ የኩሽ አለባቸው ከዛ እንደዛ እያለ የተስፋፋ ሄዳል ማለት ነው የሴምና የኩሽ የስልጣኔ ደግሞ ያው በጋብቻ በምን በኑሮ ስለሚቀራረቡ የተወሰነ ደረጃ የሄደበት ነገር አለ እና ይሄ ነው ባጭሩ። የሚቀጥለው ጠያቂያችን ፕራውድ አበሻ። እኔ አበሻ የሚለው ቃላት ዶክተር ፍቅሬ በጣም ይከብደኛል። እኔ አበሻ የሚል ቃላት
እኔ ለምን እንደሆነ አላውቅም ኢትዮጵያዊ ማለት ነው መመርጠው ለማንኛውም መስቲንግሪር ሶ የሚሉትን ይላሉ ፕራውድ አበሻ ነፍስሽ ስላወቀች ነው ነፍስሽ ስላወቀች ውስጥሽ ደመ ነፍስሽ ኢትዮጵያዊ ወይም ኩሽ እንደሆንሽ ስላወቀች ነው እንደዛ አበሻ የሚለው እንደ አበሻ የሚለው የክብር ቃል አይደለም በነገራችን ላይ የክልልነት የመደባረቅ የመበረዝ የመምልክት ነው እና ስለዚህ ኢትዮጵያ ያነንኛ ሁላችንም እስቲ በዚህ ጉዳይ ላይ እንደው አጠር ያለ መልስ ስጡኝ። ሶማሌ እስከ ሁሉ ኢትዮጵያውያን ነን እኛ። አጠር ያለ መልስ ስጡኝ። የዘመኑ ወጣቶች እንደው በመንገድ ላይ ስንገናኝ ቀደም ሲል እኔ እንደው ባለኝ እድሜ ባሳለፍኩት እድሜ ኢትዮጵያዊነሽ ነበርም ጥያቄያቸው። አሁን ግን አበሻነሽ የሚል ጥያቄ ነው የመጣውና ይሄ አበሻ ለኔ በጣም ይከብደኛል እንደው በጣም ቅር የሚያሰኝኛ አነጋገር ነው። እንደመጣ አበሻ ነሽ ወይ የሚለው ጥያቄ እስራኤል ልጆች ኢትዮጵያውያን በሚያገኙ ሰዓት ኢትዮጵያውያን እንዳይሉ ስለሚፈልጉ አበሻ የሚለው ቃል እኛንም ሁሉንም የሚያገናኝ መስሎ ስለታያቸው አበሻ ነሽ የሚለው የጋራ አንድነትን ፈልገው ነው ለመከራረም አበሻ የሚለው እንጂ እንትን የኢትዮጵያ ህዝብ 99.9% ኩሽ ነው እንጂ እንትን አበሻ አይደለም ወይም ሴም አይደለም። አለበት ተደያው ነው ያልኩ ተደባልኳል። አሁን ያልኳቸው አበሻ ተብላ የተወሰነ ነው። እሱም ይህን ቃል የመጣው መጀመሪያ የመጡት ኢትዮጵያ ውስጥ ከንጉሥ ማለት ምኒልክ ጋር የመጡት ሰዎች የዛሬ 3000 ዓመት አይሁዳውያንና ኢያቡሳውያን እስራኤል የመጡት ኢትዮጵያ ውስጥ ተደባልቀው ኖሩ አይደለም። ብዙ ጊዜ ወንዱ ነው የሚመጣው፣ ሴት ይዘው አይመጡም። ሴቶችን ከዛው ከኢትዮጵያ ነው ያገኙት እና ተጋብተው ሲኖሩ 500 ዓመት አለፈ እና እንደ ኢትዮጵያውያን ሆኖ የተደባላለቁ ማለት ነው። የድሮ ኦሪጂናሌው እስራኤልነታቸው ቀረ ማለት ነው። ከዛ በኋላ የመጡ እስራኤላውያኖች ከ500 600 ዓመት በኋላ ከእስራኤል ተነስተው ኢትዮጵያ ተሰደው የመጡ ፈላሻ የተባሉት እነሱ ሲያዋቸው እነዛን ናቋቸው። እናንተ ምን እስራኤል ትባላላችሁ? ተደባልቃችሁ ከኢትዮጵያውያን ጋር አበሻ ሆናችሁ የለ እንዴ? አበሻ አጠፋችሁ እና እንከን አለባችሁ ክልስ ናችሁ ሲሏቸው እነዛ ደግሞ እናንተ ፈላሾች አሁን የመጣችሁ መጤዎች አገር ቢስ አገር የሌላችሁ እናንተ ናችሁ እኛን የምትናገሩ ተባብለው ፈላሻና አበሻ ተባባሉ እና በሁለቱም በኩል የጥሩ የትብር ስም አይደለም የስድብና የእንከን ጉዳይ ስለሆነ ኢትዮጵያ ግን የሚለው የሚያኮራ ቢጫ ወርቅ ስጦታ የእግዚአብሔር ማለት ነው። ኢትዮጵያ ከእግዚአብሔር ጋር የተያዘ ዓለምን ከፈጠረ ዩኒቨርስን ከፈጠረ የሰውን ልጅ አእምሮና ሰውነት አካል ከፈጠረው እግዚአብሔር ጋር የተገናኘ እግዚአብሔር ራሱ ኢትዮጵያን ለእኔ ቢጫ ወርቅ ስጦታ ስወለድ ከሁለት ሺህ ዓመት በኋላ ስምታመጣ ቢጫ የኢትዮጵያ ወርቅ ዮክት የተባለውን ኢቲኤል እግዚአብሔር ስጦታ የሚለው ስም ቀርቶ ኢትዮጵ ይባል፣ ቢጫ ወርቅ ስጦታ ለእግዚአብሔር ይባል። ኢትዮጵ ነው ስም ያለው። ከዛ ኢትዮጵያ አሰኘ እሱ። እኛ የዛ ልጅ ነው። ስለዚህ የምንኮራበት ከእግዚአብሔር ጋር የተያያዘ ክቡር እግዚአብሔር ያወጣው ስም ነው። ስለዚህ በሱ ነው መኩራት ያለብን በኢትዮጵያዊነታችን እንጂ በጎሳዊነታችን ወይም በሌላ ዝቅ ባለ አበሻ የሚለው አይደለም። የሚገባው ካለ ታሪኩ ማንነቱን የሚያውቅ ካለ ማንነቱን የማያውቅ ትውልድ ግን የተወናበደ እና አይዴንቲቲ ክራይሲስ ያለበት ትውልድ ስለሆነ ማንነቱን ስቶ ወይ በጎሳው ስም ራሱን መጥራት ስጋ በጎሳው ስም ራሱን ይጠራል ወይም ደግሞ የአበሻ ምን በሚለው ይጠራል። የገባውና የሚኮራ በማዘሩ በመሰረቱ ግን ኢትዮጵያዊ ነኝ ይላል። ሰው ነበርና ኢትዮጵያ ያላጠራቸው ቃሉም እግዚአብሔር የሰየመው ስለሆነ ኢትዮጵያ የሚለው ነው የሚያኮራው። ፕራውድ አበሻ፣ አጭርና ግልጽ ጥያቄ። ኦኬ፣ አሁን ለነገር እኔ ራሴ ስሜን እንዳልወደው ሆንኩኝ። አሁን ያ እዚህም ከስር ጀምሮ ሆኜ ልጠይቅ የነበረው ዶክተርን ከዚሁ ትምህርት ቤት አካባቢ ከምንማረው ታሪክ ጋር ተያይዞ ነው እና ለእኔ አሁን ዶክተር እየገለጹልን ያሉት ነገር ኢት ዋዝ ጀስት አዲስ ነው። በጣም አዲስ አይነት እይታ ነው ኢትዮጵያዊነትን እና
ጠቅላላውን ታሪክ የምናውቀውን ትምህርት ቤት የተማርነውን ነገር ጠቅላላ በአዲስ አይነት መነጽር እንድናየው ነው የሆነው። እኔ መጀመሪያ ልጠይቅም የነበረው ነገር ምናልባት መጨረሻ አካባቢ ወደ ጥያቄዎቹ ማለቂያ አካባቢ አንዳንዶቹ ተነስተዋል፣ ተጠይቋል። ሞር ኦር ለስ የእኛ ከታሪክ ጋር ያደግንበት ታሪክ የተማርነው ታሪክ የኢትዮጵያ ውስጥ ያሉ ህዝቦች የተለያየ ቋንቋ የሚናገሩትም አሁን እነ ኩሽ ባል ስንማረው እንደ ኩሽ ሴሜቲክ የሆኑ ወይ ደግሞ ኒያሎቲክ አይነት ቋንቋ የሚናገሩ ወደ ደቡብ አካባቢ ያለው ህዝብ እነዚህ ጠቅላላ ሰዎች የተለያየ ምንጭ ኖሯቸው ኢትዮጵያ አሁን ኢትዮጵያ አሁን የምናውቃትን ኢትዮጵያ ብቻ ባይሆን ከዛ በፊትም ብቻ በታሪክ ሰፋ ያለ ክፍል ይዛ የነበረችውን ኢትዮጵያ ውስጥ ተቀምጠው የነበሩትን ህዝቦች አንድ ላይ በፖለቲካ ወይ ደግሞ በአስተዳደር አይነት ሁኔታ አንድ ላይ አስተዳደር አቅፏቸው ወይ ፖለቲካ አቅፏቸው ከዛ በኋላ የጋራ ፖለቲካዊ ታሪክ እየተጋራን ስላለፍን ሁላችንም በአንድነት ኢትዮጵያዊ እንላለን። ሼር የምናደርገው ነገር አንድ ኢትዮጵ የምትባል አንድ የዘር ግንድ ሳይሆን የምንጋራው ፖለቲካዊ አንድነት ነው። ፖለቲካዊ ታሪክ ሼር እናደርጋለን። ግን ኦሪጂናችን ኔሎቲክ የሆኑት ከደቡብ አካባቢ ያሉ ሰዎችንም ቢሆን ከነ ቋንቋቸው ኢትዝ ኖላቲክ ኔሎቲክ ነው። ከነ ፊውቸራችንም የተለያየ ነው። ሰሜን አካባቢ ያለው ሰው አብዛኛው ሴሜቲክ ነው። እንደምቅድም ዶክተር እንዳብራሩት እኛ ሲነገረን የነበረውም ኦሮሞ ደግሞ ኩሽቲክ የሆነ ቋንቋ ነው የሚናገረው። ሶ ባይ ኦሪጂንም እንደዚህ አይነት የተለያዩ ሰዎች የተለያየ ቋንቋ ኦሪጂን ያላቸው የተለያየ ምንድነው ገጽታ ሁሉ ያላቸው ሰዎች እዛ ምድር ላይ በተለያየ ምክንያት በተለያየ ታሪክ ጊዜ ሰፍረው ከዛ ፖለቲካ አንድ ላይ አድርጓቸው አቅፏቸው ከዛ አንድ አይነት ታሪክ ሼር አደረጉ። ለዚህም ነው አሁን እኛ ኢትዮጵያዊ ስንል ታሪክ ሼር በማድረጋችን ምክንያት ነው ራሳችን ኢትዮጵያዊ ነን፣ ኢትዮጵያዊ ዊ አር ፕራውድ ቱ ቢ ኢትዮጵያ ምናምን የምንለው። ያ ነበረ እኔ እስከዛሬ ያለኝ አስተሳሰብ እና ለሱም ነው ኢቭን በዛ ሁኔታ ላይ ሆነው እንኳን ሊታገሉለት የሚገባ ኢምፕረስ ሊደረግ የሚገባ ነገር አድርጌ ነው ኢምፕረስ አድርጌ ቆየሁት። ላሳጥረው ጥያቄውን አይ ቲንክ ግን አሁን ከዛ ያለፈ ነው ነው ዶክተር ሆ እንደገለጹልን ከአንድ አይነት ኢትዮጵ ከሚባል ከአንድ ዘር የመጣን አይነት እይታ ነው። ኢት ኢዝ ኒው እና በዚህ መልኩ እየተገለጸ ያለ ነገር ካለ እንዴት ነው አሁን እሳቸው ይሄ ሁኔታ ይሄ ታሪክ ይሄ እየተገለጠ ያለ እጅግ እጅግ ደስ የሚል ታሪክ ነው። ደግሞ ኢት ኢዝ ኖት ሃርድ ቱ ብሊቭ ለእያንዳንዱ ነገር በቂ መግለጫ እየሰጡ ነው ያሉት እና ለብዙ ጥያቄ እንደውም አእምሮ ውስጥ ላለ ብዙ ጥያቄ መልስ የሰጠ ሁሉ ነው። የበፊተኛው ታሪክ ብዙ መልስ የሰጠ አልነበረም። ሰው በዚህ ሁኔታ እንዴት እሳቸው ከዚህ አልፎ ታሪክ መጽሐፍ ከመጽሐፍ አልፎ የትምህርት ቤት ታሪኮች የትምህርት ቤት ታሪክ ላይ ካሪኩለሙ ላይ ይሄ አይነት ታሪክ እንዲካተት ጥረት እያደረጉ ነው ወይስ የሚለውን ጥያቄ ጠይቄ ማለፍ እፈልጋለሁኝ። ምክንያቱም ኢትስ ፋንዳሜንታሊ ዲፍረንት እና አሁን እየተማሩ ያሉት አሁን ቅድም እኛ ስንጠይቅ ከነበረው ጋር ተመሳሳይ ታሪክ ነው። በታሪክ በፖለቲካ አንድነት በመሳሰለ ነበረ ሊሞክር የተቻለ። አሁን ግን አንተ የምትናገረው ግን አዲስ ሀሳብና አዲስ ነገር ጥሩ ነገር ስለሆነ ነው። ለማንኛውም ይሄ አዲሱ ታሪክ በኢትዮጵያ ትምህርት ስነ ስርዓት ውስጥ ለወደፊቱ የሚገባበትን ዘዴ ይፈጠር ይፈልጋል ወይ የሚልና ቢገባ ጥሩ ነው የሚል ሀሳብ ነው። ጥሩ ሀሳብ ነው። በእኔ ግምት የኢትዮጵያ ታሪክ በአዲስ መጽሐፍ አለበት። የሁሉንም ህዝብ ታሪክ አካቶ በአዲስ መልክ በአዲስ ሁኔታ በአጭሩ እንደው አንድ መጽሐፍ ከሶስት መቶ ገጽ ያልበለጠ ከመጀመሪያው የኢትዮጵያ ታሪክ የ5000 ዓመት ታሪክ የያዘ ቢወጣ እስካሁን ድረስ ጠቃሚ ነው ብዬ አምናለሁ። ትክክል ነው ጥያቄው። ፕራውድ አበሻ ያለው ጥሩ ጥያቄ ነው እና እስማማበታለሁ። ሰዎች ይህንን እንደሚያደርጉም ተስፋ አድርጋለሁ። እኔም ጊዜ ካገኘው አንድ ቀን ይህንን አንድ ትንሽ መጽሐፍ የኢትዮጵያን ታሪክ የ5000 ዓመት የያዘ በአጭሩ ሞክራለሁ። ግን እኔ በጣም ብዙ መጽሐፍት የጻፍኩ ሰው ስለሆንኩና አሁንም ስለምጽፍ ማለት እኔ የታሪክ እንትን አይደለሁም፣ የታሪክ ምሁር አይደለሁም። ታሪክ በግሌ ስለመወድ ነው እንጂ የምከታተለው። እኔ የስነ ጽሁፍ ሰው ነኝ። ትምህርቴ በስነ ጽሁፍ እና በፈጠራ ድርሰት ነው።
እና ስለዚህ እሱ ብቻ የጻፍኳቸው በጣም ብዙ በርካታ መጽሐፍት አሉ እና እነሱን ለማሳተም እና ቦታ ለማስያዝ ነው። ይሄ ግን የግድ የሀገር ጉዳይ እና የመሳሰለው ስለሆነ እና ይሄ ነገር ሸክም እኔ ላይ እየመጣ ነው እና በዚህ ምክንያት ነው እንጂ እዚህ ውስጥ ሁሉ ባልገባ መርጣለሁኝ። ግዴታ ስለሆነብኝ ነው እና የምችለውን እሞክራለሁ። እንደዚሁም በመናገር ያው እንደተናገርኩት አስፋፋለሁ ማውቀውን። ለማንኛውም እቺ መጽሐፊ አሁን በእንግሊዝኛ ያለችዋን እሷን ጨርሼ ማውጣቴ አይቀርም እና እሷ ስትወጣ እንግዲህ ትንሽ እውቀት ትፈነጥቃለች ብርሃን ብዬ አምናለሁ እና እንደዛ ነው የማየው። እንግዲህ ከሪክሎሚ የትምህርት ስነ ስርዓት ውስጥ እንዲገባ ይሄ ስልጣን ያላቸው ሰዎች የሚያደርጉት ነገር ነው። መንግስት ውስጥ የመንግስት ባለስልጣኖች በጎ ፈቃድን እና መረዳትን ይህን ያስፈልጋል ተረድተው እንደዚህ አይነቱ ነገር እንደገና ቢጻፍ ታሪካችን ብለው ታሪካችን ብቻ አይደለም እንደገና መጻፍ ያለበት ሁሉ ነገር ይህንን የህብረተሰቡን ሶሺዮሎጂ የሚባለውንም አንትሮፖሎጂ የሚባለውንም ታሪኩን ጂኦግራፊውንም ሁሉም እንደገና የትምህርቱ ስርዓት ራሱ ሁሉ እንደገና መጻፍ አለ መዋቀር አለበት። አሁን ያለው የተማረ ሰው የሚያደርግ አይደለም። ዝም ብሎ ትራንስነትክ የሚያደርግና በማይሆን ሁኔታ ላይ ከኢትዮጵያ እውነታ ጋር የማይገናዘቡ ትምህርቶችን ነው ወጣት እየተማሩ ያሉት። እኛም ያን ነበር የተማርነው። አሁኖቹም ከኛ ብዙ የተሻሉ አይደሉም የሚማሩት እና ይሄ ነው ነገሩ። ፍርዱ ይባላል። የእሱን ጥያቄ ያዳምጡ። ቴንክ ዩ ሙያ እሰማለሁ። አለም እንሰማ ከሆነ አንድ ምልክት አንዳንድ ስጡኝ። ወን 77 እንደተለበደ በጣም አመሰግናለሁ። እንደምሰማ እርግጠኛ ሆኜ ነው፣ ግን ጥያቄ በጣም አጭር ነው። የኛው ሰው አንድ ጥያቄ ጠየቅ ሲባል ዝርዝር ውስጥ ይገባል። የኔ ጥያቄ ለዶክተር ፍቅረ ቶለቻ ነው። ሁሉም ነገር ካዳመጥኩት ጥያቄ በጣም ቀላል ነው። ከዚህ በፊት እንደሚወራ ታሪክ አሁን እንደው ትንሽ ቀለል አደረግኩት እና የታሪክ ሰው አይደለም ስላሉት በዛው ቀለል አደረግኩት። ነገደ ኩስ፣ ነገደ ሴም፣ ነገደ ካም ይባል ነበር። ከዛ በኋላ ጠፋና ነገደ ሴም፣ ነገደ ካም፣ ነገደ ኒል መጣ። እንደዚህ ያለው ታሪክ ጸሐፊዎችም አሉ። እሱም ልልተው ወደ ጥያቄ ኮንክሬት ነኝ። እኔ በሚያምነው የኦሮሞ ደም አለብኝ፣ የኔ ደም ደግሞ ኦሮሞ ውስጥም አለ ብዬ አምናለሁ። በብሔረሰብ አኝዋክ በዘር በአገር ኔቴ ኢትዮጵያዊ ነኝ፣ ይህን አምናለሁ። አሁን የሚሰማ ወይም የሚያዳምጠው ያንዳንዱ ልገንጠል ልገንጠል የሚለው ነው። ደማችን አንድ ከሆነ ኢትዮጵያ ለማን ልንተው ነው? ሁሉም መገንጠል ከፈለገው እስኪ ይህንን ማለት ፖለቲከኛ ላይሆኑ ይችላሉ፣ ግን በታሪክ አንጻር ለማን ነው ምንተው? ይህን ገልጻለሁ። የኦሮሞ ደም አለብኝ፣ ኦሮሞ የኔ ደም አለበት፣ ሁሉም ይገነጠላሉ ይላል። ኢትዮጵያው ለማን ልንተው ነው ጥያቄ። አመሰግናለሁ። መልካም። እንግዲህ ዶክተር ፍቅሬ የሩሙን ታዳሚ እና አድሚን ጥያቄ ከሰሙት ጥያቄው ባጭሩ ሁሉም ልንገንጠል ልንገንጠል እያለን ነው። እኔም በአንድ ጎኔ ኦሮሞ ነኝ፣ ሁሉም ልንገንጠል ልንገንጠል ይላል። ኢትዮጵያዊነትን ለማን ትተው ነው የሚገነጠሉት የሚል ጥያቄ ነው። ይሄ ነው የእሱ ፍርዱ። ትክክል ነኝ? ፍርዶ ትክክል ነኝ? ጥያቄን አጣምሜው እንዳልሆን ከይቅርታ ጋር አመሰግናለሁ። ከዚሁ ጋር በዚህ ሩም ታዳሚ በጽሁፍ ብቻ ሀሳብ የሚያቀርብ ክፉ ሽማግሌ፣ ኢትዮጵያዊነት ከደም ጋር የተሰረጸ ነው ወይስ ዝም ብሎ የሚጠራ ባህላዊ፣ እንዳውም በሱ አባባል ባህላዊ አጠራር ነው
እንዴት ነው ኢትዮጵያዊነት ከደም ጋር የተሰረጸ ነው ወይስ ባህላዊ አጠራር ነው የሚል ጥያቄም ያቀረበ በጽሁፍ በሎቢ ላይ የሚታደም ጽሁፍ በማቅረብ የሚታደም ክፉ ሽማግሌ ጠይቋል። ስለዚህ ሁለቱን አንድ ላይ አጣምረው ዶክተር ፍቅሬ ባጭሩ መልስ ይስጡን። አመሰግናለሁ። ኦኬ። ኢትዮጵያን ሁሉ ተገንጥሎ እንግነጣጠል ካሉ ኢትዮጵያን ለባጥለው ነው ሊሄዱ ነው ከተባለ እንግዲህ ኢትዮጵያ ለአየሩ ጥለውት ሊሄዱ ነው ማለት ነው። ተገነጣጥለው ከሄዱ ለየትኛው አየር? ለማርስ ነው? ለጁፒተር? ለአንቺ ለመረጥሽው ለዛ ነው የሚሆነው። እኔ ማየቱን አውቄ ዶክተር ፍቅሬ እርስዎ ይምረጡ እንጂ ዶክተር እርስዎ ነው ትረቀቅ ያለ እውቀትና ችሎታ ያለውት። ለማርስ ነው ለጁፒተር? የትኛው ነው ለኢትዮጵያ የሚቀርበው ፕላኔት ለማለት ያህል ነው። ማርስ ነው የሚቀርበው። እሺ፣ እንግዳው ለማርስ እና እሱን እንትን ይሄ ጥያቄ ለነዛ እንገንጠል ለሚሉት ይቀርብላቸው የሚሻል ይመስለኛል። እንትኑ እና ሌላው ጥያቄ እንትን አሁን የጠየቁት ሰውዬ ኢትዮጵያዊነት በደም ወይስ በባህል ለተባለው እስካሁን ኢትዮጵያዊነት ከየት እንደመጣ እየደከመኝ እያብራራው ቆይቼ እንዴት እንደገና ይጠየቃል ይሄ ጥያቄ? ተናገርኩ አይደል ብዙ ኢትዮጵያ የሚለው ቃል ከየት እንደመጣ ይሄን ሁሉ ተናግሬያለሁ። ግን ለእሳቸው ስል አንዴ ባጭሩ ደግመዋለሁኝ። ኢትዮጵያ የሚለው ቃል ከኢትዮፕ ነው አልኩኝ እና ኢትዮፕ የሚባለው የዛሬ 4000 ዓመት ኢትዮጵያ ላይ የነገሰ ሊቀ ካህንና ንጉሰ ነገስት ነው እና የእሱ ልጆች በሞላ ከእሱ የወረዱት በሞላ አሁን ያሉት ኢትዮጵያዊ ሁሉ ከእሱ ደም አለባቸው። ስለዚህ በዚህ ምክንያት ኢትዮጵያ ተባለ እና የኢትዮጵያን የእሱን ልጆች ለማመልከት አገሪቱንም ለማመልከት ነው እና የባህል አጠራር ሳይሆን የደም ነው ባጭሩ ለእሳቸው መልስ እና ይኸው ነው። አመሰግናለሁ። ግን የመጀመሪያውን ጥያቄ ኢትዮጵያዊነትን ለማን ጥለው ነው የሚለውን ጥያቄ ለማርስ የሚለው ነው መልሶ። ኢትዮጵያዊነትን ሁሉም እንገንጠላለ ኢትዮጵያዊነትን ለማን ጥለው ነው የሚለውን ጥያቄ መልሶ ለማርስ ነው ነው ይችን በግልጽ ያስቀምጧት። ምን እመልሳለሁ እዚህ ላይ? ለምን መገንጠል የሚፈልጉት ሰዎች እነሱ ይጠየቁና ለማጥታቸው ነው የምትሄዱት ኢትዮጵያ እናንተ ተገንጥላችሁ ይበሏቸው። እኔ ምንድን ነው እንግዲህ የምለው እዚህ ላይ። መልካም፣ አመሰግናለሁ። የመጨረሻ ጠያቂያችን ጆቲ 430። ኦኬ፣ ይሰማለሁ። ኦኬ፣ ቴንክ ዩ። አመሰግናለሁ ዶክተር ፍቅሬን። በጣም የሚጠይቀው እንትን አለ። አንድ ቅድም ከኔ በፊት የነበረው ልጅ የሆነ ነገር ጠይቆ ነበረ። አሁን የምናውቀው ታሪክ ኢትዮጵያ the current geopolitical ኢትዮጵያ የተሰራችው በአጼ ምኒልክ ሁለተኛ በ at the end of 19th century እንደሆነ ነው የምናውቀውና but the name ኢትዮጵያ እሱ ግን ከዛ በፊት የሰሜን የአቢሲኒያ ነገስታት በተለያየ ጊዜ ዲስኮንቲኒየስሊ አልፎ አልፎ ይጠቀሙ እንደነበረ ነው የምናውቀውና ኢቭን የኢትዮጵያም የዛሬዋ ኢትዮጵያም ስም እስከ 1940 አካባቢ ድረስ አቢሲኒያ ነው የነበረው እና የርሶ በርሶ እንትን ኢትዮጵያ የሚል ስም ከዚህ በፊት እንደነበረ ከቢፎር ሚኒሊክ ደ ሰከንድ ማለት ነው እና የእርሶ ታሪክ ያኛውን ኢትዮጵያ ነው ወይስ ደ ከረንት ጂኦፖለቲካል ኢትዮጵያ ነው እንትን የሚለው ያካትታል ወይ? which means የድሮ ኢትዮጵያ እኔ እንደማቆ ሰሜኑ ፓርት አቢሲኒያ ፕሮባብሊ ከኦሮሞ ውስጥ ወሎ አካባቢ ያለው ኦሮሞ ነው እዛ ውስጥ ያለው እና ወሎም ቢያካትት ነው። ደቡቡ ወለጋ፣ ጅማ፣ ሌላው የራሳቸው ኪንግደም የነበራቸው መሆኑን ይሄ የቅርብ ጊዜ ታሪክ ስለሆነ ኢቭን
ብዙ ማስረጃዎች አሉ። አንጋፋ ሰዎች በደንብ ያቆታል የቅርብ ጊዜ እንት ስለሆነ ማለት ነው። ሶ which Ethiopia are you referring to? ድሮ የነበረችው ኢትዮጵያ which is አብሲኒያም ስትባል የነበረው ወይስ current ኢትዮጵያ ውስጥ ያሉት? ይሄ ከሆነ ድሮ እነዚህ ደቡብ ውስጥ ያሉት part of የአቢሲኒያ part ከነበሩ እንዴት ተለያዩና different kingdoms ኖሮ ከዛ ሚኒሊክ ሁለተኛ ኢንቬድ እንዲያደርግ ሆነ ነው ይሄን ታሪክ? It's almost political እንትን ነው history ነው እና ስለዛ በደንብ ቢገለጽልኝ ደስ ይለኛል። Thank you. ጆቴ አሁን የጠየቁት ጥያቄ የሚገባኝን ያለ የሰማሁትን ያህል እሞክራለሁ። አንደኛ ኢትዮጵያ እና አቢሲኒያ የሚል ነገር ነው ያቀረቡት። ይሄ አቢሲኒያ የሚለውን ነገር ቅድም አብራርቻለሁ። አበሻ ከሚለውና አቢሲኒያ በእንግሊዝኛ አቢሲኒያ አሉት፣ በአማርኛ አበሻ የተባለው ነው። እሱ ነገር ከየት እንደመጣ ቃሉን ሁሉ አቀርባለሁ እና እዛ ውስጥ የሚካተት ነገር ነው እና አቢሲኒያ ደግሞ አበሻ ደግሞ የተባሉት ከነዚህ ከእስራኤል አንጻር የተደባለቁ የተወሰኑ ኢትዮጵያውያን እንደሆኑ ተናግሬያለሁኝ። ሌላ አበሻ ነኝ ካለ የሚያወራው አያውቅም ብያለሁ። ኢትዮጵያ የሚለው ቃል ነው ኢትዮጵያ ነው ከስር ጀምሮ ያለው። ሰዎች መጥተው እስራኤሎች ከውጭ መጥተው ኢትዮጵያ ውስጥ ገብተው ከኢትዮጵያኖች ጋር ተደባልቀው አበሻ የሚለውን ስም ያስጠሩት በኋላ ማለት ከኢትዮጵያ የሚለው ቃል ከተፈጠረ ከአንድ ሺህ ዓመት በኋላ ነው እና ያ ኢትዮጵያ በሚባለው የታወቀ ነው። በመላው ሀገር ደግሞ ብቻ አይደለም መላው አፍሪካ። አሁን አቶ ጆቴ የድሮ ካርታ ይፈልጉና ጥንት ይሄ አቢሲኒያ የሚለው ቃል ለኢትዮጵያ ከመሰጠቱ በፊት መላው አፍሪካ ኢትዮጵያ ተብሎ ነበር የሚጠራው እና ያንን ጂኦግራፊ ይሁት ኢትዮጵያ ያውታል አፍሪካውን በሞላ። ያ ይቅርና እንኳን ወደኋላ ደግሞ ብንሄድ የዛሬ 3000 ዓመት በላይ የዛሬ 3000 ከምናምን ዓመት በፊት የግሪክ እና ሄሮዶቶስ ሌላም ሄራክሊተስ ነው ስሙ አሁን ትዝ አይለኝም መጽሐፍ ላይ ግን ይኖራል እነዚህ ሁሉ ኢትዮጵያውያኖች ብለው ከግብጽ ስለ ግብጽ ስልጣኔ ሲያወሩ እነዚህ ሰዎች ከኢትዮጵያ ተነስተው መጥተው እያሰለጠኑ ግብጽን ስልጣኔ የፈጠሩ ኢትዮጵያውያኖች ናቸው ብለው እነዚያ ሁሉ ግሪኮች መስክረዋል። ሆመርም ኢሊያድ በተባለው መጽሐፉ ላይ አይነ ስውሩ ገጣሚ የግሪኩ ሆመር የተባለው ከሶስት ሺህ ዓመት በፊት እሱም ኢትዮጵያውያኖች ከእኛ ማለት ከአንዳንዶቹ ወደ ኢትዮጵያ እንደጋግና ረጅም መልካም ወደ ሆነች ኢትዮጵያን ዘንድ የኛ አምላክ ሄዷል ወደዛ ግብር ሊበላ ብሎ የኢትዮጵያን ጠቅሶ ያን እንኳን የተጻፈ በጽሁፍ ላይ ማለት እና እኔ የማወራው የጥንቱን ኢትዮጵያና አሁንም ድረስ ኢትዮጵያ የሚባለውን ሀገር ነው። በመሃሉ ገብቶ የአቢሲኒያ የሚለው አንዴ ፈረንጅ ነው አቢሲኒያ እያለ የሚለው ሀበሻ ነው ሀበሻ ነው የሚባለው በአማርኛ ሀና ይወራረሳል ወይ ሀበሻ ነው ወይም ሀበሻ ነው የሚባለው የአቢሲኒያ አይደለም የሚባለው አቢሲኒያ የፈረንጅ ነው። እና ስለዚህ ይሄ እንትን ፈረንጆች እንደተረዱት ኢትዮጵያ የሚለውን ቃል እንደተረዱት ሲፈልጉ አንዴ ሀበሻ ይላሉ ሲፈልጉ ኢትዮጵያ ይላሉ። ስለዚህ እንትኑ ነገሩ ይሄ ነው የኢትዮጵያና አቢሲኒያ የሚለው ነገር እና ግን እዚህ ላይ ዶክተር ፍክሬ ጆቴ የጠየቀው ጥያቄ እሱ ኢትዮጵያን በሁለት ከፋፍሎታል። የትናንትናዋ ኢትዮጵያ የጥንቷ ኢትዮጵያ እያለ እርሱ የሚያወሩ ስለ ጥንቷ የጥንቷን ኢትዮጵያ ነው። እሱ ስለ ጥንቷን ስለ አሁኗም ነው። ስለ ጥንቷ ኢትዮጵያ ምንም የሚያውቀው ነገር የለም። ስለ ወቅታዊው ስለ አሁኗ ኢትዮጵያ ነው አይደለም እንዴ? በዛ መልኩ ነው ጥያቄውን ያቀረበው። እርስዎ የሚያወሩት የሌለች ኢትዮጵያን ነው። ሮስማን ይዛቆ ነው እስካሁን ድረስ ኢትዮጵያ የተባለችው። የአቢሲኒያ የሚለው መሀል እንዴት እንደገባ ገለጽኩኝ። የትም እንደመጣ ስረ መሰረቱን ገለጽኩኝ። ይሄ የኢትዮጵያን ሁሉ መጠሪያ አይደለም። የተወሰኑ
የተደባለቁ ከሴማውያን መሳሪያ ነው። እነ ጆቴ ደግሞ ከሚኒሊክ በኋላ ነው ከሚኒሊክ ጊዜ ጀምሮ የነበረች ኢትዮጵያ ናት ነው የሚሉት። የጥንቷን ኢትዮጵያ ያቋትም እና ያ ነው ጥያቄው እኔ እስከገባኝ ድረስ። አዎ እንግዲህ የኢትዮጵያ ታሪክ እንዳልኳችሁ አሁን እንዳልኩት ኢትዮጵያ ቢኖቃል ጥንታዊ እንደሆነ ኢትዮጵያዊ ከሚባል ሰው እንደመጣ እዛ ውስጥ እነሱ እዛ ውስጥ ደግሞ የእሱ የኦሮሞ አባት የአማራ አባት የውያፋ የሁሉም እንደሆነ ኢትዮ እንደሆነ ነው። ይሄ ሌላው አቢሲኒያ የሚለው ቃል ከየት እንደመጣ አበሻ ከሚለው ነው የመጣው። ፈረጅ በአቢሲኒያ ብሎ የሰየመው ነው አልኳችሁ። ከዛ በተረፈ እንግዲህ ይሄ ነው። አንድ ወቅት ላይ ሚኒሊክ ቀዳማዊ የሸዋው ከመንገሳቸው በፊት ዮሐንስ የኢትዮጵያ ንጉሠ ነገሥት በነበሩበት ሰዓት የአበሻ ንጉሥ ነኝ ብለዋል። ይሄ የራሳቸው ጉዳይ ነው። እሳቸው እንዲህ ቢሉ ኢትዮጵያዊነታቸውን ሳያውቁ የአበሻ ንጉሥና የሸዋ ንጉሥ ነኝ እና የኦሮሞ ንጉሥ ነኝ ቢሉ ማንነታቸውን ኢትዮጵያዊነታቸውን አላወቁም፣ ወይንም የመላው ኢትዮጵያ ለማለት ስላልተመቻቸው ይመስለኛል እንደዛ ብለው የጻፉት። ገና አጼ ዮሐንስ ስላሉ የመላው ኢትዮጵያ ነኝ ቢሉ አጼ ዮሐንስ እኔ ነኝ እንጂ አንተ ነህ ወይ ብለው ጦርነቱ ስለሚከቷቸው በዚህም ምክንያት ሊሆን ይችላል ይችን ትንሿን መርጠው እሳቸው ያሉት። ይህንንም ግን እሳቸው ቢመልሱ ይሻላል ለምን እንደዛ እንዳሉ። ለእኔ እንደገባኝ ግን አጼ ዮሐንስን ፈርተው ነው። በኋላ ግን የኢትዮጵያ ንጉሠ ነገሥት ነኝ ብለዋል። አንዴ ጠብቁኝ ዶክተር ፍቅሬ። እሺ እሺ፣ መልካም። ግን ጥያቄያችን ትክክለኛውን መልስ አልሰጡኝም እያለ እየተቃወመ ነው። መልስ ልጨርስና ከዛ ደግሞ እሺ ይቀጥሉ ይቀጥሉ። ከዛ ወንድሜ ጆቴ የጠየቀው አሁንም ሌላ ጥያቄ አለ። እሱም ጥያቄ ምንድን ነው? እነዚህ የኦሮሞ ወገኖች የሆኑ ሰዎች የራሳቸው ንጉሶች እና ግዛት ነበራቸው ይህ ተመዝግቧል ይላል። እውነቱን ነው፣ እውነት ነው። ነበራቸው ንጉሶች ነበሩ የኦሮሞች። ግን ወንድሜ ጆቴ ያልጠቀሰው አንድ ደግሞ ሌላ ነገር አለ። እነዚህ ንጉሶች እንትኖች አለባቸው፣ ንጉሰ ነገስት አለባቸው። ላያቸው ላይ ንጉሰ ነገስት የሚባል አለ። በንጉሰ ነገስቱ ስር ሆኖ ነው እነዚህ ሰዎች የሚኖሩት። ኢትዮጵያ እስከ ፊውዳሊዝም ድረስ ማለት አጼ ዮሐንስ የተባለ የኦሮሞ የሆነ ንጉስ ነበረ ኢትዮጵያ ላይ የመጨረሻው። እሱን ስሁል ሚካኤል የተባሉ እንደራሴው የትግሬ የነበሩ ተጣልተው በሻሻንቀው እስገድሎት ከዛ በኋላ እሳቸው ዋና ባለስልጣን ሆነው የውሸት ንጉስ ሹመው ዘመነ ፊውዳሊዝምን እስከሚያመጡ ድረስ የኦሮሞ በተወሰነ ቦታ ብቻ አይደለም የነበሩት። ንጉሠ ነገሥትም ሆነው የመጨረሻው አቶ አጼ ዮሐንስ ነው በወዲያ በኩል። በወዲህ በኩል ደግሞ አጼ ኃይለ ሥላሴም የኦሮሞ ዘር የነበራቸው ሰው ናቸው። በእናታቸው በኩል ሽመቤት አሊ የወሮ ሂመኑ ኦሮሞ ናቸው። ደግሞ እሳቸውም የእናትየው ዘር ደግሞ ከሼህ ሁሴን ጅብሪል የተባሉት ነቢይ የታወቁ በወሎ ከዛ የሚወርዱ ናቸው እና ቀጥሎ ደግሞ ቢያንስ የመጀመሪያ የዛሬ 800 ዓመት የሰለሞንን የሚባለውን የሰለሞን ስርወ መንግስት የሚባለውን በዛጌዎች ተወስዶ የነበረውን በላስታ ባለው ሰዎች የሰለሞን ዘር ነኝ ብሎ ያስመለሰው ይኩኖ አምላክ ወይ የተባለው ሰው ወይም ተስፋ ኢየሱስ የተባለው ኦሮሞ ነው። የጊፍት አያቱ አዛዥ ጫላ ናቸው። እናቱ ጊፍቲ መንዲያ ናቸው። ያንን ይዞ በሰለሞን ስርወ መንግስት ስር ስለማይመቸው የኦሮሞ ስርወ መንግስት ነው ለማለት ስላልተመቸው በዘዴ አድርጎ የኦሮሞ ስርወ መንግስትን በማለት ፈልጣ የሰለሞን ነኝ ብሎ ግን ኦሮሞ ነው ሰውየው። አስተዳደሩም ውስጡ ያሉትም ሰዎች ሁሉም ከሱ በኋላ የነገሱት ሁሉ እስከ መጨረሻ ድረስ እናቴ ኃይለ ስላሴ የአማራ ዘር የሌለባቸው ኦሮሞ ናቸው በጠቅላላ የኦሮሞ በብዛት። አልፎ አልፎ አንዳንድ በመሀል ጣልቃ የገቡ አሉ። እነሱም ለምሳሌ አጼ ምኒልክ እናት ወይዘሮ እጅጋየሁ አንድያሞ ይባላሉ። እሳቸው የጉራጌ ወይም የሀዲያ የሌላ ተብሎ የጉራጌ ሳይሆን የሀዲያ ወይም የደቡብ ሰው ስቴት ናቸው ይባላል። በአባታቸው በኩል እንደ ምኒልክ የአጋዚያን ወገን ናቸው በጠቅላላ እንዳሉ። ከአጋዚያን ጋር ነው ኦሮሞዎች የተደበላለቁት። አጋዚያን ማለት ከሰለሞን ያመጣቸው
አጋዚ አላቸው ብሎ ያላቸው የአጋዚ መንግስት ነው የምንመሰረተው፣ ቋንቋችን ግዕዝ ነው ብሎ አውጆ ምኒልክ በዛ ውስጥ ነው አብረው እነዚህ አጋዚያን ከኦሮሞዎች ጋር እየተጋቡ በጋብቻ ነው የመጡት። አሁን መጨረሻ ላይ ግን በደም በግልጽ በሆነ ከይኩኖ አምላክ ጀምሮ የግብጽ መንዲያ ልጅ እሱ በያዘው መንግስት ነው። ከዛ በኋላ የእሱ ዞር የሆኑትም ሁሉም እናቶቻቸው በብዛት ኦሮሞ ናቸው፣ አባትም አላቸው እና ስለዚህ ይሄ በዛ አይነት የሄደ ነው። ግን አቶ ጆቴ ላለው በትንሽ ዝቅ ሲል ደግሞ በንጉሰ ነገስትነት ደረጃ ኦሮሞዎች አሉ ነበሩ የነበሩት። ዝቅ ባለውም በንጉስነት ደረጃ የራሳቸው አካባቢ ላይ አላቸው፣ የጅማም የሌላ ቦታ የናሪያም በዛ በኩልም በንጉስነት አሉ። ግን ለንጉሰ ነገስቱ ተጠሪ ናቸው። ለንጉሰ ነብ የራሳቸውን ግዛት ያስተዳድራሉ፣ ህዝባቸውን ንጉስ ናቸው። ግን ግብር ለንጉሰ ነገስቱ ይሰጣሉ ለዋንዳው። ያ ንጉሰ ነገስት የኦሮሞም ዝርያ ያለው ሆነ የአጋዚ ብቻ ሆነ ለእሱ ነው እንደገና ደግሞ ተጠሪነታቸው። እነዚህ ንጉሶች በእሱ ስር ነው እንጂ ፊውዳሊዝም እስካልነበረበት ጊዜ ድረስ ለእሱ ነው ተጠሪነታቸው። በፊውዳሊዝም ጊዜ ግን ሁሉም በየፊናው ስለሄደ ማንን ማንንም አላውቅም ስላለ የኔ ንጉሴ አካባቢ ብሎ አልገብርም ለንጉሰ ነገስቱ። የለማ ንጉሰ ነገስት መሀል ላይ ስለሌለ ዳርዳር ያሉት የራሳቸውን ንጉስ ነንኛ ወይም ራስ ነን እንደዚህ ነን እያሉ ራሳቸውን በራሳቸው ያስተዳደሩበትም ወቅት አለ። በጠቅላላው ግን ንጉሰ ነገስት አለ ከፌዴራሊዝም ውጪ ማለት ነው። እና ይሄ ነው የነበረው ታሪክ። መልካም እንግዲህ አመሰግናለሁ ዶክተር ፍቅሬ ቶሎሳ። እኔ ግን አንድ በጣም ግራ እየገባኝ የመጣ ነገር አለ። ኢትዮጵያ የሁለት ብሔረሰቦች ሀገር ብቻ ሆና እየተቆጠረች ይመስለኛል፣ የአማራና የኦሮሞ እና ከዛም እንግዲህ አሁን በአገዛዙ ላይ ያለው የትግራይ። ኢትዮጵያ የሰማንያ ሁለት ብሔረሰቦች አላቅም አሁን ቁጥሩ ጨምሮ እንደሆነ ብሔረሰቦች አገር እንደሆነች ነው እኔ እስከማውቀው ድረስ። እኔ እንኳን በግሌ በነበርኩበት ሙያ 52 ብሔረሰቦችን አውቃለሁ። ስለዚህ አሁን ጭቅጭቁ የመጣው በሁለት ብሔረሰቦች ወይም ብሔሮች ከፍ ያሉት ለካ ብሔር ተብሎ ነው የሚጠሩት፣ አላቅም አገር ነው ብሔር የሚባለው። ግን ሁለቱ ብቻ እየተጠሩ መጡብኝ። ይሄ እንዴት ሊሆን ቻለ? ዶክተር ፍቅሬ አጭር መልስ ነው የምፈልገው፣ የመጨረሻ ጥያቄ ነው። ብዙ አቆይተነውታል። እንደው እንዴት ነው ነገሩ? ኢትዮጵያ በቃ እና በሶስት ምክንያት ነው። አንደኛ በቁጥር ሲታይ የኦሮሞና አማራው ነው አሁን እንግዲህ በብዛት ያለው ኢትዮጵያ ውስጥ በቁጥር ሲታይ። እነዚህም ሁለቱ ሰዎች ተደባልቀዋል፣ ከሌሎቹ ኢትዮጵያውያን ጋር በብዛት ተደባልቀዋል። በደም በጋብቻ በንግድ ተደባልቀዋል። እነዚህ ሁለቱ ደግሞ ወንድማማች ናቸው። ኦሮሞዎቹ አማሮቹም አላወቁትም ሁለቱም እንጂ እንዳልኩት በታሪክ እንደሚያሳየን የደሸት ልጆች ናቸው፣ ኢትዮጵያ ላይ የበቀሉ ናቸው። በኢትዮጵያ ስልጣኔና ግዛት መስፋፋት ላይ ድንበሩንም በማስረከብ ደረጃ ቁጥራቸው ብዙ ስለሆነ አንደኛ ከአንደኛ ከዛም በላይ ደግሞ መሪ አስተዳደሩን የያዙት መጀመሪያ እንዳልኳቸው እንግዲህ በኢትዮጵያ ውስጥ አራት ስርወ መንግስት ነበሩ። ሩቅ ሳንሄድ የመጀመሪያ የኩሽ ከኢትዮጵያ በፊት የነበረው የጥንት የዛሬ 5000 ዓመት የኩሽ ስርወ መንግስት ነበር። በኋላ ኢትዮጵ ለአንድ ሺህ ዓመት የኢትዮጵያን ስርወ መንግስት አመጣ። ንግስት ሳባ የመጨረሻዋ ነች እሷ። ከዛ የእሷ ልጅ የሰለሞን ልጅ ሄዶ የሰለሞንን ስርወ መንግስት አመጣ። በኢትዮጵ ስርወ መንግስት ስር እስከ ሳባ ድረስ የዛው ተወላጅ የሆኑ ኢትዮጵያውያኖች ሁሉ ያሉበት ማለት የኢትዮጵ ልጆች የሆኑት 10 ወንዶች ከወለዳቸው ዘር የኢትዮጵያ ስለሆኑ ሁሉም ከእነሱ ውስጥ ግን ሮያል ፋሚሊ የተባለ ደግሞ የተለየ ከኢትዮጵያ የኢትዮጵ የቅርብ ልጆቹ የልጅ ልጆቹ የልጅ ልጆቹ 10 ወንዶች ልጆች 10 ንጉስ ሆኑ። የእነሱ ልጆች ንጉስ ሆኑ ወደ ታች ወደ እንዲህ ያለ የገዢ ክፍል አለ ላይ ያለ። በዛ መሰረት መጡ እስከ ንግስት ሳባ። የንግስት ሳባ ልጅ ሌላ አመጣ፣ የአይሁዳውያን አመጣና የአይሁዳውያን ስርወ መንግስት አለ ወይም የሰሎሞን አለ ሰሎሞናዊ ተባለ። ያ የእሱ ልጆች ደግሞ እየተዋለዱ እሱ እንትን ሰለ ባለው ቀዳማዊ ምኒልክ ቶማ የሚል ልጅ የሚባል ወለደ፣ ነገሰ ልጁ።
የቶማይ ልጅ ዘግዱር ነገሰ፣ የዘግዱር ልጅ አክሱማይ ነገሰ። አስተዳደር አለ አይደለም? የንጉሶች ልጆች ንጉሶች የሆኑ ነው የሚሄዱት። የነሱ ዘር ደግሞ ህዝቡ አለ አብሯቸው። በሰፊው ደረጃ ሁሉም ሰው አይነግስም። በአንድ ዙፋን ላይ 85 ሚሊዮን ሰው አይነግስም፣ ወይም 85 ጎሳ አይነግስም። ነገር ግን ከእነሱ ውስጥ የተውጣጣ ከእያንዳንዱ ጎሳ ደግሞ ንጉሱን የራሱ ይመረጥለትና ህዝቡ የመረጠው ወይም ዘር ያለው ከነዛ ውስጥ ደግሞ በጎሳዎች በየጎሳዎቹ ላይ ይነግሳል። የዛ ትንንሹ ንጉስ የዋናው ንጉሰ ነገስት፣ ንጉሰ ነገስት የተባለው የንጉስ ንጉስ ማለት ነው፣ አለቃቸው ነው ማለት ነው። ለእሱ ይሰግዳሉ፣ ለእሱ እንትን ይላሉ፣ ለእሱ ይሰግዳሉ። እና ስለዚህ በዚህ ምክንያት ይሄ ተዋረድ አለ እንጂ ሁሉ ህዝቡ ሁሉ ንጉስ አይሆንም፣ ልዕልት አይሆንም። እዚህ ላይ እኔ ዶክተር ፍቅሬ እኔ እኮ እዚህ ላይ የጠየቅኩት ጥያቄ ለምን ይመስልዎታል መሰለኝ። እመጣለሁ። እና ይሄ ስርወ መንግስቶች ነበሩ። አንቺ ለጠየቅሽው ጥያቄ እኮ ነው። ስርወ መንግስቶች ኢትዮጵያ ነበሩ። የንጉስ ሰለሞን ነበረ መጨረሻ ላይ ያለው ሶስተኛው። የንጉስ ሰለሞን ስርወ መንግስት ሲመጣ እሱ በሚመጣ ጊዜ አፈረሰው ማለት ነው። ኢትዮጵያን ሲያፈርስ አዋጅ አወጀ። ለእኔ የምገበው ግቡ አለ። የእንትን የኢትዮጵያ ዘር የሆኑትን ኦሮሞውን፣ አማራውን፣ ሌላውን ሁሉ ግቡ ከኔ ካልገባችሁ ከእስራኤል ጋር ተደባለቁ እና አለ። የሸሸሸ እንትን ያለ አለ። አንዳንዶቹ የተወሰኑት ሊቃውንቱ የኦሮሞ ምኖች መጽሐፍታቸው እንዳይቃጠል ከኢትዮጵያ የወረደው መጽሐፍ እንዳይቃጠል ምን እንዳይል የሱባ ቋንቋ እንዳይጠፋ ስልጣኔው እንዳይጠፋ የተወሰኑ ለመኖር ለሰርቫይቫል ብለው በዛ መንግስት ስርዓት ስር መተዳደር ጀመሩ እና እነዚህ የኦሮሞ በተለይ መደባይ የተባለው ኦሮሞን ሁሉ ያስጠራው መደባይ ነው። የመጀመሪያ ኦሮሞ ከመባሉ በፊት መደባይ ሊቃውንትና ፈላስፎች ቀጥታ ከ ደሸት እስከ ፈላስፋው አባታቸውና ከኢትዮጵያ የወረዱ ስለሆኑ መጽሐፍቱ ሁሉ የጥንቱ የምኑ ያላቸው እውቀቱ ጥበቡ ፍልስፍናው ስለሆነ ይከበሩ ነበርና ከእነሱ ጋር ጋብቻ መሰረተ። ሚኒሊክ ጋብቻ መስርቶ ፈቀደ። ከእነሱ እየተጋቡ እየኖሩ እስከና አሁን እንዳልኩት ይኩኖ አምላክ ድረስ የተፈቀደለት ኦሮሞ ሮያሉ ይሄ የሰሎሞን ዘር ነኝ የሚለው ወይም የሰሎሞን ዳይናስቲ ወይም የሰሎሞን ስርወ መንግስት የሚባለው ኦሮሞዎችን ያቀረበው ታላላቅ ስለነበሩ በመደባይ ጎሳ በኩል በዛ እያለ እስከ መጨረሻ ተከብረው እስከ አጼ ኃይለ ሥላሴ የመጡት የሰለሞን ስርወ መንግስት ለሚል ስር ገቡ ኦሮሞዎቹ። አማራው አልገባም። አማራው ምንድን ነው የነበረው ስራው? አማራው በትምህርት በቅኔ በእርሻ በስራ በንግድ ዋናው በውትድርና የሀገርን ዳር ድንበር በማስጠበቅ በደሙ በአጥንቱ የኢትዮጵያን ዳር ድንበር አገሬ ነው ብሎ አምኖበት በመላ ከኢትዮጵያ ዳር ድንበርም ውጭ እስከ ግብጽ ሄዶ በመጠበቅ የኢትዮጵያ ግዛት ስለነበረ ግብጽ እንዳልኩት አክሱማይት ትንሽ ልጅ ሆኖ የአማራ 350 ሺህ ሰራዊት ነው የረዳው ዙፋኑን መንግስቱን ለመጠበቅ። በኋላም የአክሱማይት አድጎ የኢትዮጵያ ንጉሠ ነገሥት ሲሆን ልጁ ሪብላን ለናቡከደነጾር ለተባለ ለኢራክ ሲድርለት ኢራክ ራሱ በኢትዮጵያ ቁጥጥር ስር እና ገባሪ ስለነበረ ለኢትዮጵያ 350 ሺህ እንደገና የአማራ ሰራዊት ይዞ አጅበውት ሄደ። ኢራቅ ድረስ ሄዱ እና አሁን አማራ የሚባል ከተማ ኢራቅ አለላችሁ፣ አውጡና ተመልከቱት፣ ጉግል አድርጉት፣ አማራ ይላል ኢራቅ። እነሱ ያደረጉት ነው። ሻይቶች ከሁለት አመት በፊት የያዙት ያን ከተማ እዛ ድረስ የሄደ ነው የአማራው በጀግንነት። ቀጥሎ ደግሞ ንጉሶች ደንበኛ ወታደር ስለሆነ ንጉሶች ለመንገስ ሲፈልጉ ሀገር ድጋር ዳር ድንበር ከማስጠበቅ በተጨማሪ መንገስ ሲፈልጉ አማራውን ነው እየለመኑ እርዳን እያሉ። ሁለት ምሳሌ እሰጣቸዋለሁ። አንደኛው ላሊበላ ራሱ እንዳይነግስ ተሰዶ በኢየሩሳሌም ሳለ ወንድሞ አሳዶት በግብጽ በኩል አርፈው እነዛ በአክሱማይ ጊዜ የሄዱትን አማሮች እና ውስጥም በኋላ ያሉትን ሰብስቦ አነገሱት። ተዋግተውለት ቋንቋቸውን ፈቀደላቸው። በቤተ መንግስት እንዲሰለጥኑ አረጋቸው። በዚህ ምክንያት በየሄዱበት በኢትዮጵያ ዳር ድንበር የሄዱ ስለነበር ቋንቋው ምንም እያስፋፉ ሰጡን። ቋንቋ አማሮች ሁሉ ሰው ሊግባባበት የሚችለውን አንድ ኮመን ቋንቋ ሰጡን። ምንም ኖር የለበት አንድ የጋራ ቋንቋ መኖሩ። የዓለም ህዝብ በሞላ እያንዳንዱ መንግስታት የጋራ መግባቢያ ቋንቋ አለው። በዛ መሰረት በአማርኛ አደገ እና መግባባት ችለናል። የኦሮሞ እንኳን በጎንደር ላይ በባለሙሉ ስልጣን እንደራሴ ተብለው
ንጉስ የውሸት አስቀምጠው የነገሱት ከትልቁ ራስ አሊ እስከ ትንሽ ራስ አሊ ያሉት ኦሮሞዎች ሁሉ አማርኛ ቋንቋ ነበር የሚናገሩት። ዘመን ለመግባባት እንዲመቻቸው ብልጥ ስለሆኑ ለፖለቲካ ነው። አጼ ዮሐንስ እንኳን የትግሬው በያዙ ጊዜ አማርኛ ነው እየጻፉ የሚፈርሙት። እነ መለስም አሁን ያሉትም ስለሚስማማቸው ህዝብ ለመግዛት ስለሚመቻቸው አማርኛ ነው ያደረጉት። እና ምንም አይደል ቋንቋ መኖሩ መልካም ነው። ሌላውም የኦሮሞም የሌላውም ቋንቋ ባለበት ሊከበርለት እንዲማሩት የፈለጉትን ከመረጡ ያንን እንዲነበርበት ሌላውም ኢትዮጵያዊ ሁሉ የእርስ በርሱን ቋንቋ በትምህርት ቤትም በምንም ቢማር መልካም ነው። አንድ የመግባቢያ ቋንቋ ግን ያስፈልጋል ለሁሉም ሰው። አማርኛ ተስፋፍቷል በአጋጣሚ በታሪክ በሆነ ምክንያት እና እነዚህ አማሮች በውትድርና ስራቸው ላሊበላ ነው ያነገሱ። ይኩኖ አምላክ ደግሞ ከላሊበላ ወገን ከነበሩት ዘሮች የይትባረክ ለመንጠቅ ሲፈልግ የኦሮሞ የጊፍት መንዲያ ልጅ ደግሞ ሸዋ ላይ ሆኖ እኔም የሰለሞን ስርወ መንግስት ዘር አለብኝና እኔ ልንገስ ብሎ አንድ ቄስ ነበሩ፣ አቡነ ተክለ ሃይማኖት የሚባሉ የረዱት እሳቸውን አሳምኖ እርዱኝ ብሎ አማሮችንና ኦሮሞዎችንም ጭምር በዛ በሸዋ የነበሩ ሆኖ በአማራ ሰራዊት መሪነት በኦሮሞ ተባባሪነት በሌሎችም ጎሳዎች ይህንን የግፍቲ መንዲያን ልጅ አንግሰው የሰለሞንን የጥፋውን መልሻለሁኝ ብሎ በሰለሞን ተቋረጡ እንዴ? እየመለስኩ ነው ያለሁት። አዎ፣ ከዚሁ ጋር አያይዘው አሁን ለምሳሌ አንድ ምሳሌ ጠቅስልዎታለሁ። አቶ ዶክተር ፍቅሬ አንድ ምሳሌ ጠቅስልዎታለሁ፣ አጠር አድርገው ይመልሱት። ያው የስልኮም የባትሪ ጉዳይ አለና እኔ በእናቴ ጉራጌ በአባቴ ደግሞ ሸክቾ ነኝ። ኢትዮጵያ የሰማንያ ሁለት ብሔረ ብሔረሰቦች ሀገር ናት ነው የሚባለው። ግን አሁን ጎልቶ የሚነገረው ስለ አማራና ስለ ኦሮሞ ብቻ ሲሆን በእኔ ላይ ቅሬታ አያሳድርም ወይ? ይሄ እንዴት ይመለከቱታል? ይችን ጥያቄም አብረው አያይዘው ቢመልሱ ጥሩ ደስ ይለኛል። ምክንያቱም እንዴ ኦሮሞ ብቻና ኦሮሞና አማራ ብቻ ሆነ እንደ ኢትዮጵያ የሚል ጥያቄ እኔም ዘንድ ስላሳደረብኝ ነው። ነግሮታለሁ። አሁንም በእናቴ ጉራጌ በአባቴ ሸክቶች። አሁን ዛሬ የምናወራው በአጋጣሚ ሆኖ እየተጧጣፈም ያለው መነሻውም ለኦሮሞ ድርጅት ኃላፊ ለሆኑ ደብዳቤ ስለጻፍኩ እና በዛ መሰረት ተመስርተው የኦሮሞና የአማራውን ጉዳይ የሚመለከት ስለሆነ ነው አርዕስታችን። ይሄ ስለሆነ ነው ዛሬ የተወራው። በተረፈ ግን አሁን ያልሽውን ጥያቄ ለመመለስ common factors uniting the peoples of Ethiopia የሚለውን ቢቢና ጉግል አርግና በስሜ እዛ ላይ የጉራጌውን የምኑን የሁሉ የአፋሩን የሶማሌውን የሀዲያውን የከምባት የሁሉ common factors uniting the peoples of Ethiopia የኢትዮጵያን ህዝብ አንድ የሚያደርጉ የጋርዮሽ ነጥቦች ወይም ጉዳዮች የሚል አርዕስት ነው። እዛ ላይ ተዘርዝሮልሻል በወቅቱና በሰዓቱ። ለአቶ መለስ የሰጠሁት መልስ ነው እሱ። ምክንያቱም አክሱም የትግሬ ብቻ ነው ስላለ ለእሱ መልስ የሰጠሁለት ነው። ይሄ ያን የዛሬ ሀያምን የጻፍኩት እና አለ በጸሐፌም ላይ ይካተታል። እኔ የምማምነው የኢትዮጵያ ህዝብ ሁሉ አንድ በመሆኑ ነው። የሚያዋጣውም የዓለምም ስልጣኔ በሀያ አንደኛው ክፍለ ዘመን በእኩልነትና በፍቅር በሰላም ላይ በተገነባ አንድነት ላይ አብሮ መጓዝ ነው እንጂ ተገነጣጥሎ መቀመጥ ተገንጥሎ አይተናቸዋል። ያዩትም የትም አልደረሱም። ስለዚህ ጥያቄው የመብት ጥያቄ፣ የእኩልነት ጥያቄ፣ የመከባበር ጥያቄ ነው። እሱን በጠረጴዛ ዙሪያና በህገ መንግስት መፍታት ይቻላል። ሌላ አስፈላጊ አይደለም። ጦርነትና ግድያ ምናምን ያለመሰልጠንና ወደኋላ የመቅረት ምልክት ነው። ደግሞም በጦርነት ሁሉም መዋጋት ስለሚችል ሁሉም መተኮስ ይችላል፣ መዋጋት ይችላል። አይደለም የኢትዮጵያ ህዝብ ሁሉ ጀግና ነው። በጠቅላላ ከኦሮሞ አማራው ጀምሮ እስከ አፋሮ፣ አዳሉ፣ ሶማሌ ሁሉ መዋጋት ይችላል እና መበታተን ቀላል ነው። ችግር የለውም። አብሮ መኖር ተወያይቶ ተግባብቶ ተከባብሮ ነው ጥያቄው እና ይሄ ነው። አማራ እና ኦሮሞ የተወራው በዚህ ምክንያት ነው አልኩ ነው ምልሽ እና አማራውም ልደምድመው እና አማራው እንደገና ደግሞ ይሄ ይኩኖ አምላክንም ያነገሰ አማራው ነው። ኢትዮጵያንም ዳር ድንበር በብዛት ሌላ ሰው የለም ማለት አይደለም፣ ኦሮሞም አለበት። ግን ይሄንን ሮል ተጫውተዋል። ስለዚህ ነው በብዛት ሁለቱ በቁጥራቸው ብዙ ስለሆኑ አንደኛ በንጉስነት ደረጃ የያዙት ኦሮሞዎች ናቸው። ይሄ ግልጽ መሆን አለበት። የኦሮሞ ልጆች ይሄን ማወቅ አለባቸው። ታሪክን ማወቅ አንድ ነገር ነው። ካወቁ እውነቱን ከተረዱ በኋላ
የፖለቲካ ነገር አምጥቼ በፖለቲካ ይሄን ይሄን አረጋለሁ ሌላ ነገር ነው ይቻላል። ግን ማስ መጀመሪያ እውነቷን መቀበል ያስፈልጋል እንጂ ኦሮሞ ምንም ምስኪን ደሀ የተረገጠ ብቻ እንደዚህ ከውጭ የመጣ ብቻ ማለት ይሄ ተገቢ አይደለም። እና ኦሮሞዎች ከጥንት ጀምሮ በሁሉም ነገር ተሳትፈዋል። በኢትዮጵያ ስልጣኔ ተሳትፈዋል። በንጉስነት በንጉሰ ነገስትነት ውስጥ በሰለሞን ስርወ መንግስት ውስጥ ገብተው በደንብ አድርገው ገዝተዋል ኢትዮጵያን በደንብ አድርገው። ይሄ በነጭና በጥቁር የተመዘገበ ያለ ነገር ነው። ይሄን መካድ አይቻልም። የፖለቲካው ሌላ ነገር ነው እና ስለዚህ ይህንን መረዳት ያስፈልጋል። ሌላውም ህዝብ ለኢትዮጵያ ስልጣኔ ሁሉም አድርጓል። ያንን ደግሞ በቦታው አቅርቤዋለሁ አቀርበዋለሁኝም። አሁን ለጊዜው ግን በዚህ ምክንያት ነው የሁለቱ ብዙ የተወራው እንጂ ሌሎቹ የሉም ማለት ለኢትዮጵያ ስልጣኔ ውስጥ ማለት አይደለም፣ ወይም ሌሎቹን በማጣጣል በመናቅ አይደለም። እና ይሄ ነው ባጭሩ። በጣም በጣም አመሰግናለሁ ዶክተር ፍቅሬ ቶሎሳ፣ እጅግ በጣም አመሰግናለሁ። እቆያለሁ ካሉበት ሰዓት ከአንድ ሰዓት በላይም አሳልፈዋልና ከልብ አመሰግናለሁ። ለገባው ትምህርቶ የሰጡት ትምህርት ገብቶታል እርግጠኛ ነኝ። በቀና ልቦና ላለው አማርኛው እንኳን ራሱ የሚያስረዱበት ቀላል ስለሆነ ገብቶታል ብዬ አስባለሁ። እኔ በበኩሌ ትልቅ ትምህርት ተምሬያለሁ። ሌሎች ወገኖቼም እንግዲህ ቁንጽል ታሪክ ይዘው የትላንትናውን የወያኔን ታሪክ ይዘው ዛሬ ሌላ ፖለቲካ ሊያመጡብን የፈለጉት ሁሉ ከእርስዎ ትልቅ ትምህርት ተምረዋል ብዬ ነው የማስበው። እንዲህ እንግዲህ በዛሬው ብቻ አንለያየም ዶክተር ፍቅሬ። እንደው ከተቻሉት ፈቃደኛ ከሆኑ እንደው በየቅርብ ጊዜው እየመጡ በወር አንድ ቀን እየመጡ የኢትዮጵያን ታሪክ እንዲያስተምሩን በሩሙ ታዳሚዎች ስም እጠይቃለሁ። የሩሙ ታዳሚዎች ይህን ጥያቄ እያቀረቡ ነው። ምክንያቱም መማር ያስፈልገናል። ከኔ ጀምሮ ከፒያሳና ከአራት ኪሎ ወይም ከአዋሳና ከድሬዳዋ ከተማ የመጣን ስለሆነ በስመ ኢትዮጵያዊነት እንጂ ኢትዮጵያ ማን እንደሆነች የምናውቅ አይደለንም። ስለዚህ እንዲህ አይነት ጠለቅ ያለ ኢትዮጵያ ማን እንደነበረች ምን እንደሆነች የሚያሳውቀን አስተማሪ ያስፈልገናልና በዚህ መልኩ እንደሚያስተምሩን ተስፋ አደርጋለሁ። ከኛ ጋር ላሳለፉት ጊዜ ከልብ በሩሙ ታዳሚዎች ስም ከልብ አመሰግናለሁ። የኢትዮጵያ አምላክ ይጠብቆት። ይሄ ደግሞ እንግዲህ ብዙም ምስጋና ያስፈልገውም የኢትዮጵያዊ ግዴታው ነው ብዬ ነው የማስበው እና ከልብ አመሰግናለሁ ዶክተር ፍቅሬ። የኢትዮጵያ አምላክ ይጠብቆት። እንደገና አመሰግናለሁ። እኔም ለመደምደሚያ የምለው እኛ ታሪካችን ረጅም ነው። በጣም የጥንት ሰዎች ነን እንጂ ትናንት የተፈጠርን አይደለም። በኢትዮጵያ ይህንን ተገንዝበን የኢትዮጵያን ታሪክ ረጋ ባለ በሰከነ አእምሮ እንደገና ማገናዘብ ይገባናል። በተለይ የኦሮሞ ወንድሞችን እና እህቶችን የምጠይቀው እስካሁን የተነገረን የኦሮሞ ታሪክ እውነተኛ አይደለም፣ በፍጹም እውነት ላይ የተመረኮዘ አይደለም። የፖለቲካ ጥቅም የሚፈልጉ ሰዎች ያደረጉት አካሄድ አለ። በተለይ ኦሮሞዎች ሳይሆኑ ከኦሮሞ ውጭ የሆኑ የኦሮሞን እና የአማራን እና የሌላውን የኢትዮጵያን ሕዝብ የተረፉትን ሕዝቦች አንድነት የማይፈልጉ ግንኙነት፣ ፍቅርና ስምምነት ግንኙነት የማይፈልጉ ኃይሎች ውጭ ኃይሎች ያደረጉት ሴራ እና ከጣሊያን ጀምሮ እስከ ሌሎችም ያደረጉት ሴራ ስላለ የውስጥም ደግሞ ኢትዮጵያን የማይወዱ ቡድኖች፣ የፖለቲካ ድርጅቶች ያደረጉት ነገሮች ስላሉ ከዛ የተስፋፋ ወሬ በመሆኑ እና እውነተኛውን ለማግኘት ባለመቻላችን ያልሆነ ስዕል እየቀረበልን ያልሆነ ነገር እየተደረገ በመሀል በህዝቦች መሀል ደም እየፈሰሰ መፍሰስ ሳይገባው ደም እየፈሰሰ ስለሆነ ስለፈሰሰም ይህንን በመገንዘብ በእልህና በስሜት ወይም በበቀል ስሜት ሳይሆን በመረጋጋት እና ባለማተኮር ወደፊት የሚሆነው ስለሆነ ዋናው የእኛ ቋን ቢያልፍ ለወደፊት የሚኖሩት ልጆቻችንና ልጅ ልጆቻችን እንደዚሁ በጦርነት እና በጠብ ውስጥ በስደት እንደተሰደድን ነው እኛ እንዳያሳልፉ እኛ ኃላፊነት ስላለብን ይህንን ተገንዝበን በሰከነ አእምሮ እነሱ እንኳን ሊኖሩበት የሚችሉትን ሁኔታ
ብንፈጥርላቸው እና እነሱ በፍቅርና በመከባበር በኩልነት ላይ እንዲኖሩ ብናደርግ ትልቅ ነገር ሰራን ማለት ስለሆነ እልህና ጥላቻን ትተን በሆደ ሰፊነት እንጓዝ። ዓለም የት እንደደረሰች እንመልከት። የዓለም ህዝብ ሁሉ አሁን አንድነት እየፈጠረ እየተስማማ እየተከባበረ አብሮ በኢኮኖሚ በንግድ ሌላው ቀርቶ አንድ መንግስት በመሆን በአንድ ፓስፖርት በአንድ ግዛት በአንድ ባንዲራ ለመኖር እየተጣጣረ ስለሆነ ይሄንን እናስተውል እንጂ ዝም ብለን እንዳልሰለጠነ ሰው የድሮ ነገር ላይ ብቻ በማተኮር አንጓዝ። አሁን የለም እንትን ጨቋኝ ገዢ ይባል የነበረው የለም። አማራ ከነበረ አማራ ራሱ እንኳን ስልጣን ሊኖረው መግቢያ አጥቶ ያው የተፈናቀለ የተባረረ መድረሻ አጥቶ ምስኪን እየተሰቃየ ነው ያለው። እና እንደ አማራ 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 የሚባል ከሆነ እና አንዴ ሁለተኛ ደግሞ አማራ ንጉሰ ነገስት ሆኖ አልገዛም። ይሄ ታሪክን ማየት ያስፈልጋል። ሁለት ሶስት አማራ ውለታ ብዙ ሰርቷል። ለሀገሩ ዳር ድንበሩን አስከብሯል። ንጉስ የመንግስት መኖር አለበት ብሎ ስላመነ የኦሮሞዎችና አጋዚያን የሚገዙትን መንግስት ስር በደንብ አድርጎ አጠናክሮ አቆይቷል። በደሙ እየከፈለ በስነ ጽሁፍ፣ በቅኔ፣ በቤተ ክርስቲያን እውቀት፣ በትምህርት ብዙ አድርጓል፣ አሰራይቷል። በምግብ ስራ፣ በሌላም ብዙ ሁሉም እንዳደረገው የኦሮሞም የበኩሉን እንዳደረገው መስተዋጽኦ አማራውም አድርጓል። አፋሩም ብዙ ያደረገው ነገር አለ። ይሄንን ነገር ለማየት ሀዲያውም ከምባታውም ያደረገው አለ። ሁሉም ስላለ ያንን ሁሉ ደግሞ በየቦታው ጽፌዋለሁ፣ ይወጣል። እና ስለዚህ በመጽሐፉ በሚወጣ ጊዜ እዩትና በሰከረ አእምሮ እኔ ማስረጃ አድርጌ ነው ብዙ መጽሐፍ ሪፈር አድርጌ ከነ ማስረጃው ከነ መረጃው ጥሩ ለሁላችንም የሚሆነውን እውነተኛውን ታሪካችንን ስለሆነ የማወጣው። ሲወጣም ተከታተሉት። ወሬውንም ዜናውንም አበስራለሁ ለዛ ካበቃኝ፣ ምክንያቱም ጊዜ ይፈጃል። እኔ ከኑሮዬ ጋር እንደ ሁላችሁም እየታገልኩ በትርፍ ጊዜ ነው ይህን ምሰራ። አሁን እንኳን ከእናንተ ጋር ሳወራ ብዙ መስራት ያለብኝን ነገር ትቼ ነው። ፈረንጆቹ ጋር ሌላ ቦታ ከሄድኩ እየተከፈለኝ ነው በሰዓት የምናገረው ንግግር ሳደርግ። ያው ይሄ የሀገሬ ጉዳይ ስለሆነ በነጻ መጥቼ የማካፍለው ሰላምና ፍቅር እንዲኖር ብዬ ነው። አላማዬ ይሄ ነው። ለጥሩ ተግባር ነው። ህዝቡ በሰላም ህዝባችን እንዲኖርና ይቅርታ ተባብለን ካስፈለገም ቂም በቀልም ካለ በይቅርታ እንዳልኩት ኔልሰን ማንዴላ ነጮቹ ጥቁሮቹን ከሰብአዊ በታች አውርደው በአፓርታይድ ሲስተም ሲያሰቃያቸው፣ ሲያዋርዷቸው፣ ሲገሏቸው ኔልሰን ማንዴላን ራሱን ወደ 30 አመት አካባቢ በስቃይ አድርገውት እስር ቤት እሱ ሲወጣ ያን የመሰለ ቂም ያለ ይቅርታ አድርጎ ምን ብሎ አገሩ እንዳይፈርስበት እና በመቻቻል ይሻላል ቂም በቀል ብንገል ነጮቹን ሄደና ብናጠፋ እና ብናባረራቸው ምን እንጠቀማለን ከበቀል በቀር በሚል አስቦ አርቆ ይኸው ሀገሩን አትርፏል። ነጮቹም ለስራ ለእውቀት ጥበብ ያላቸውንም እየተጠቀሙባቸው ነው። እና ይሄ ነው አውሮፓም እንዳልካችሁ አንድ የሆነ ነው። አውሮፓም አሜሪካም ያው አንድ ነው። ስለዚህ ይሄንን እንገንዘብ እንጂ ቂም በቀልና ንዴት፣ ብስጭት፣ ጥላቻ ይቅር የሚል መልእክት ብቻ ነው የማስተላልፈው። ይኸው ነው ባጭሩ። በጣም እናመሰግናለን ዶክተር ፍቅሬ። የኢትዮጵያ አምላክ ይጠብቀዎት። በቅርብ ደግሞ በሰፊው በዚህ ሩም ውስጥ መጥተው ይሄው የተለመደውን ትምህርቱን በበለጠ እንደሚያብራሩልን ተስፋ እናደርጋለን። የኢትዮጵያ አምላክ ይጠብቆት፣ ከእርስዎ ጋር ይሁን። አሜን አሜን። በጣም አመሰግናለሁ። በሩሙ ታዳሚዎች